Selam Kıbrıs, Gaziantep, Naylomi, Erdoğan, Tigray'ın tabayla. Abkıltı, Ulağın, Hagrat, Tafanaç, İlka, Bu Lomu kadı çantar Avrupa zıfınla hıya fena ve un life. Ne bu da havar kınansı ina hasar zıvalık zeyim alatim. Gezi hayvan ana nati gudayın ana atı. Nalbat rito. Eto hasar zıvalı satılıyım. Zara bilnak zeyim hıvi namalı. Kamdı falto. Mahantana sennet halifu. Komuğunda esra gumbet. Na Etiyopya. Zbetgray. أتزنا بلا شق أنا سرعة آلي وأدي سابا زعت ولو مع التحالف حجنا زلنا وانون زخر سمعتات نجبر له كنياتي سراسة إن العرب الناس ما زلوا بعنقود برزنا تذكر كنا يوم حجتي تذكرهم كل حد بنت حد ذكرهم بس ما تنتظر أي حد ذكرهم سيتي في اللي زلوا حجنا شجر رابط حزباتي زلوا ما عليه تذكر كل حاسي سمعهم ده حد ذكرهم ده كعبنا خصوص بحنيرو وتقول بنا خصوص بحنيرا إلكا أسمع في نذكار بيتي زهرس ولا انتاي غيرنا عبد الرحمن انتاي كان يرى الأمام بيتي نت بيحجي انتاي غيرنا زبها لنا أسمع تنك ذكره ما لك أحد داس كأني تأكيد كهتر على لك ما لك حجي إذا زهري كنا زبها انتاي يرى تعرسي تصير كم انتاي ودي قط على أمام انتاي يوتي نت بما لك ساتون سعالسو لك كل خبرتنا تجايسو أم حرات غيرنا ما لك معنا تغيرنا بعض قناة نظرة وين خلن عبايتنا أغلب بنا نبي إحنا عن كيد وين خلن حواتنا نادي ساتنا نكمنا يدفرا كما ها ما دسي كتال عد هاجر مسي أمريت كا كش كعد الكل خب فيديو تصوره ماله ناتك حنا غيبا عد سات كان عبطات كان يكلا عبطات اللي أمريت كا ورست اللي نايت ما دسي حنا غيب كما ها ما دسي نتا استاي أمريت كا قبيت وزلا ماله تزلازي كابزي شو قوانا زي نمجلقان تقارس مسيو نمن النتي أحسر عبد الكامل أسرع بالك كابت قوبت أم حرا زين هنا حرطات كورسنا زفتون قاون مقلقال تقادي لهم عبد البرخة زقات أمامون قاون حرا في الزبالين عرباوي من كسعزون يعني حوا نقول له بمسوعة تسجيو وعطز بالساحة المسيحي مالي أجي كما يالله ويتنات بحجي أطول نصوم تسعر ومسحجي عب كما يالله عربا وحيلن أم حرا وحيلن سي عب كما يالله ويتنات بزمات سمالك عربا وحيلي نهله باب تخفيته له معطى تخفيته له صار له هكذا كم الله سين كاسع صار له مالك شنو حساب جبها حزو وين خال عندها مسألة وين مست تجرينا تسقعو مسون ده تقرأ قري نتجرينا أن نبعلو ده بالع على جرة عندهم سئ قال عندهم سئ تعرف حيلي من الله صار له بقى هذا قا أباي ده قال أباي ده قال نقول القرآن ذا حزة قال يسيف ذا حزة والدبات الله مكم وين بهرا وحتى لنا نبلك عسل كوسري ده بس أنا أدوني شاف كوسري ده بعدن خوش ريا دن دابل كاون علو ناي ود بعد تواهيو أعتقد رأي حقاو مثلا تواهيو حساب كت فينش علو مثلا الله كم يلو أم مال أجي أنت أي باسي عاشو سي نا نقول راح قول راح يزيد صوت علو مال أجي أنت عبدو بزلو مريح النا أعتقد رأي زلو تقرين ياي تقرين ياي وكم أنا أعتقد رواي تقرين ياي قلنا تايرو نتا عفار تقول صوت خلي هم مثلا يلوس مثلا هو مال أزكى مالتي حين تروح بقى هلق مالك تهاجر نبي جزء أنا من يا خني من ود بعد تهاجر نعم الرستري يعني رابطة مني أتنيها أجن من تعرف هم قبل صلاها عاوز بحال عطيت عطنيها راي بهاين ولا يسارة بسم ينزل بهاين ولا يسارة بدو ينزل ها بهاين ولا يسارة سلازي كذا عبد قنش قالوا مثلا لكم تفاهيل وام عاوز عسكر بجلة تعطونا له إذا حد يقول ترى نبي قاطع والله أتنا يجوا حسن حساب زي سالي من كسر حساب حدثي هالو حدثي هالو أتنا يجوا حسن حساب زين كسر قصيم بعض ما مكاني أتي جابر طبعا ولا واحد يقول أتنا إذا عرفت حتيل كان ناي مسوار مالتي نجر عم مسوار دين كلمة يسرع ناي زو حركة يكون عم مسوار كلمة يسرع عم سون حاضر غاتي عربة وكمل لس زد الزلو أدم زبا وجمبار زسعره بمسوعته زدم دوم نجر مالتي أجي أنا حرا وهبيلو الله عصر تجزي حرتا عن سو عصر تجزي عصر كل من كتر ناير نحطة تندويو عصر تجزي فاتوتو مسيلو مزمور سلام داولو ألف قرن هتات أكيبا ما حرت أولا وحلو أنت أولا أنت كا فور صوت بالي والله من فور بحر طرح
ክቕርብ ባሕሪ ጥራሕ እዩ ዘለዎ ህዝቢ ምሓራ ሕጂ ንሕና ምስኡ ዝኾነ ፅልኢ የብልና ወይ ዘይተወደአ ኣጀንዳ ዝበሃል የብልናን ግን ሃገሮም ኣለዎም ደቦም ኣለዎም ሰፈሮም ኣለዎም እቲ ዝገብርዎ ፈተናታት ግን እስቲል ሕማም ናይ ባሕሪ ዘለዎም ህዝቢ እዮም ስለዚ ናቶም እውን ዘይደቀሰ ኣጀንዳ እዩ ብዓብዪ እውን ኣብ ርእሲ ትግራይ ዘርእይዎ ዘለዉ ፀቕጢ ማለት ኣብ ርእሲ ትግራይ ዝረአ ዘሎ ትግራይ ናይ ምንፃል ናይ ምስቃጥ ናይ ምጉናይ ነገራት እውን ሓደ ክፋል እዩ እቲ ኣብ ትግራይ ዝበፅሕ ዘሎ ሳዕቢና ሲ ዋላ ሓንቲ በቐጣ ነፍሲ ኣብ ሰሜን ዘሎ እውን ይበፅሕ ኣሎ ማለት እዩ ኣብ ዝኾነ ቦታ ትግሬ የሉ ንሓደ ትግርኛ ተቐቲሉ ወስኻውን ትግሬ ኳ ለውጢ ይብሉ ብሓንሳብ ክትነብሩ ነርኩም ከዓ ክልቲኹም ትግሬ ተባሂልኩም ኹም ትቕትሉ ትግሬ ማለት ዋላ ሓንቲ ትግርኛ ዛረብ ትግራዋይ ማለት እዩ ሕጂ እቲ ምሓራይ ትግሬ ዝበሃል ሰብ ይፀልዩ እምበር ናይ ትግራይ ናይ ኤርትራ ዝበሃል የለን እምበሽ ኳርኣ ነቲ ናይ ኤርትራ ትግራዋይ ከማን ይፀሎ ብዝያዳ ዝፀሊ እሱ ነቲ ናይ ኤርትራ ትግራዋይ ዝፀሊ እቲ ናይ ደቡብ ዋላ ሓንቲ ዝሓዘ ይብሉ እታ ሓንቲ ኣክሱም እያ ንሳኣን ዋላ ሓንቲ ዋላ ናትና ከማን ይብልዎ ኣሎ ቶም ምካ ኣክሱም ሒዙ ዘሎ እቲ ኣብ ደቡብ ዘሎ ትግራዋይ እታ ኣክሱም ጥራሕ ኢሉ ዘሎ እዚኣ ከዓኒ ኣክሱም ናህና ይብሉ በቃ ብዙሕ ተከራክር ነገር ይብሎ ዋላ ቶም ተጋር ኣክባትና እውን ዝበፅሑ እወን ሃኩም ኢትዮጵያውያን ዳና ገለመለ ስለዝብልዎም ኣብ ውህልኽ ይብሎ ብመሰረቱ እቲ ፅልኢ ኸማን ምስቲ ናይ ሰሜን ትግራዋይ ምክንያቱ እንሶም ዝደልዩ ባሕሪ እዮም ክሳድና ተቆሪፅና እዮም ዝብሉ ምስ ባሕሪ ገለ ፍሉይ ሕማም እዩ ዘሎ ብሕውነት ኮክረኽብዎ ኽእሉ እዮም ብሕውነትን ብስነስርዓትን ባሕሪ ብመጠናዊ ክፍሊት ክጥቀሙ ይኽእሉ እዮም ካብ ንጅቡትን ገሎም ኮለል ትብል ብመጠናዊ ክፍሊት እዚ ግን ልኡላውነት ኤርትራ ካይደፈርካን ከይኣናሽኻን ስለዚ እዚኦም እቲ ቀንዲ ዝፀልዎ ናይ ሰሜን ትግራዋይ እቲ ቀንዲ ምክንያቱ ትሕዝቶ ምስቲ ሰሜን ትግራዋይ ንሱ እዩ ሓኒቕ ሒዝዎም ዘሎ ስለዚ እንታይ ግን ይገብሩ ፈታዊካ እዮም ዝመስሉ መዝሙር ሰላም ብልካ ንስኻ ስኻዊ ክምስምስ ትብል ጥረ ስጋ ቅርብልካ ጥረ ስጋ ይብልዓኒ መቸም ኣብ ባህልና እቶም ትበልዑ ዘለኹም ትጋሩ ዲኹም ዋላ ናይ ኤርትራ ትጋሩ ኣቋርፅዎ ጥረ ስጋ ቀዳማይ ነገር ወላ እንታዕና ሕማቅ እዩ እቲ ጥሪትሲ ሕማም ዲ ዘለዎ እንታይ ዓይነት ሕማም ኣለዎ እቲ ጥሪት እንታይ ዝፈልጡ ጥረጥረ ስጋ ክበልዕዎ ወላ ብሳይነስ ክደፍዎ ምብሃል ሓዊ ዘይሃረሞ ኣይብላዕኒ ኣባና ኣብ ኦሪታዊ ክብርታት ዘለዎ እዚ ከዓ ትፍልል ምሳ ምሓራይ ሕጂ ቲ ኦሪታዊ ክብርታት ንዓና ዝፈልየና ናቶም ባህልን ንዓና ባህልን ዘራኽብ ነገር እዮ ሓዊ ዘይሃረሞ ስጋ ኣይብላዕኒ እንታይ በሊዕካ ከልቢ እንታይ ኮይኑ ድዩ ሕማቅ ከይንዛረ እምበር ከልቢ ስጋ ጥረ ስለዝበልዕ ኮ እንታይ ዝገብር ከልቢ ትፈልጡ ከልቢ እንታይ ይገብር እቶም ኣብ ገጠራ ዝዓበኹም ሲ ከልቢ ትፈልጥዎ ስጋ ጥራይ ክበልዕ ትኽእል እንታይ ይኸውን ንስኻውን ሲ ይተርፈካ ኣብ ቀልቀል ክትወፅኸይካ ሲ ከም ንቡር ከም ናይ ሰብ ከም ቀልቀላ ይትወፅን ሕማቅ ኮይልኩም ገለ መሊኹም ክተውፁ እንታይ ዓይነት ግዕዘ ረሳሕ እዚ እቲ ርስሓቶም ንዖም ይጥቀሙ ባህሎም ንዖም ፅቡቅ እቲ ትግርኛ ትግራዋይ ግን እንታይ ኮይኑ ስጋ ከምዚ ገይሩ ከም ከልቢ ደም ዘለዎ ስጋ ክበልዕ ዝበል ናህና ፅፉፋት ኢና እቲ ናህና ፅፈት ንዓቁቦ ናብ ካልእ ቆንጣዕጣ ዓይንበል ካባና ዝበልፅ የለን ኢና ንብል ዘለና ቶም ዝበለፅና ኢና ንሕና ወርቂ ኢና ባህልና እዚ ክቡር እዩ ሓዊ ዘይሃረሞ ኣይኮነን ደም ዘይነቕዐ ጥሪት ኣይብላዕኒ ደም ዘይነቕዐ ሕጂ ከምኡ ወድኹም ገይሮም መዝሙር ሰላም ገለብሉካ ጥረ ስጋ ክትበልዕ ሓደ ካላት ሓጉስካ ኣብ ፅጋዕ ፅጋዕ ትብል ብከምዚ ሃገር ኣይሽየትን ወይ ብከም ሃገር ኣይትርከብኒ እያ ንሕና እዚ ክንጥቀመሉ ኣካል ሰብ ክንጥቀመሉ ይንደሊ እምበር ብተንኮል ከሽከዓና ዝኽእል ሰብ ግን ተንኮል ክትፈልጦ ፅቡቅ እዩ እቲ ተንኮል ኣካል ሰባት ክንጥቀመሉ ግን ፅቡቅ ኣይኮነን እንተዘይተጠቐምባሉ ፅቡቅ እዩ ተንኮል ናይ ሰባት ምፍላጥ ግን ኣገዳሲ እዩ ብከምዚ ብፍሽኽ ምሽኽ ዝበሃል የለን ስለዚ እዞም ክልተ ሓይታት ክምለሱ ይፅዕሩ ማለት ንሕና ዝኸፈልናዮ መስዋዕቲ ዝሕጂ መስዋዕቲ ይከበር ንዘክሮም ንብል ዘለና ንምንታይ እዮም ተሰዊኦም መፅ ቀዳም ኣይሕቱ ኣንፃር ዓረባዊ ምስፍሕፋሕን ኣንፃር ኣምሓራዊ ምስፍሕ ጎበጣን እዚኦም ክሕጂ ኣብ ምንታይ ኣለው እቲ ዓረባዊ ከምዝክንገልፆ ፅንሕና ኣብ ምምላስ ኣሎ ይፍትን ክሳብ ኣብ ኣስመራ ኮይኑ ሰላማዊ ሰልፊ ገይሩ ትግርኛ ዝበሃል የለን ይብለካ ይምለስ ኣሎ ማለት እዩ ዓቕሚ ስ ይፈታትን ኣሎ ብየን ግን ዝሕባእ ኣብ ምፍልላይ ናይ ትግርኛ እዩ ዝሕባእ ኣብ ድኻም ናይ ትግርኛ እዩ ዝሕባእ እቲ ስደት ክቕፅል ኣይፀልኦን ህግደፍ ስጋብ ዘሎ ትግርኛ ከም ገይሩ ሓቀሉ ኣይፀልን እቲ እዚ ኣጀንዳ እዚ ዘለዎ ጉጅለ ማለት እዩ እቲ ኣምሓራዊ ከዓ ከም ዝሪኦ ዘለና ከም ዝሪኦ ዘለና ንሓሳብ ካርታ የውፅእ ናይ ኣምሓራዊ ምንቅስቃስ ኢልካ ፍርቀ ባሕሪ ዝወሰደ እቲ ሕልምስ ኣሎ ማለት እዩ እቲ ሕልሚ ሉ ሕጂ ነዚኦም ከመይ ጌርካ ካ ተበርዕኖም ይሕነት ድሕር ስውኡ ትዝክር ኮንካ ኮንቱ ካይከውን መስዋዕቱ ብላሽ ኮይኑ ከይተርፍ ትዝክረቶ ኮንካ ግደፎም እቲ ንስድሩኡ ምእላይ ደቁ ምእላይ ካልእ ካልእ ሓገዛት መጉደፎ ብደረጃ ሃገር በቲ ዓብይ ነጥቢ ግን እንድሕር ትዝክሮ ኮንካ እዞም ክልተ ሓይልታት ንሓዋሩ ነዛ መሬት እዚኣ ከይቀረብዋ ከመይ ገይሮም ይነረኹ እዚኣታ ፖይንት እያ ካልእ ነጥቢ ዝበሃለ እንድሕር ስውኡ ትዝክር ኮንካ ሓቂ ተሊካ
ኣንፃር እዞም ክልተ ዕላማታት ይወዲቑ እዚኦም ክልተ ከዓኒ ናብታ መሬት ገፂኦም ተወስ ክብል የብሎም ነዚአን እንተኽቢርካ ኣኽቢርካዮ ኣለካ ማለት እዩ ከም ህዝቢ ጎጎረቤት ሕዚ ሰብ ሰላም ይገብር ኣብቲ ሃገር ምናልባት ዓረባዊ ምንቅስቃስ ዘሊ ሰብ ክህሉ ክእል ንሱ ኣብ ቤት ፀሎት ዓሰርተ ግዜ ተዛሪብና ኣሉ ኢና እቲ ቋንቋ ኣብ ቤት ፀሎት ኣይብል እዩ ኣብቲ ፓብሊክ ኣብ መንግስቲ ኣብ ሃገር ግን ኣይሰርሕን እዩ ኣንፃሩ እዮም ተሰዊዑ ህግደፍ የእትዎ ኣሎ ናቱ ጉድለት እዩ ናቱ ዕሽነት እዩ ናቱ ሕማን እዩ እንታይ እዮም ንብሎ ሕሙም ሰብ ተጋጭብካ እንታይ ትብሎ ኣብ ሓደ ዓድካ ሓደ ሰብ ፅሉ ተሊሱ ንምንታይ ተፀሊሉ ይበሃልን ምክንያቱ ተቃሊስናሉ ንዕኡ ኣዲናስ ተመሊሱ ካብ ገዛእ ፍቓዱ ዘገደደና ሰብ የለን ካይገርመኩ ሕዳርብ ኣየገደደና ኩናማ ኣየገደደና ናራ ኣየገደደና ዓረብ ክነቱ ዝኾነ ኣካል ኣየገደደና ብገዛእ ፍቓድና ኢናት ዓረብ ነንቀሳቅሶ ዘለና ብገዛእ ፍቓድና ኢና ዓረባዊ ባህሊ ናብቲ ሃገር ካኣቱ ማዕፆ ከፊትና ዘገደደና ዝኾነ ቀቢላ የለን ዓቕሚ እውን ዘለዎ የለን ከገድደና ማለት ከገድደና ኣይክእልን እዩ ብመሰረቱ ብዝተፈላለዩ ረቑሒታት ማለት ብገዛ ፍቓድና ከይቲ ሓተትና ግን ቦታ ከፊትና ነስፋሕፍሕ ኣለና ግእዝ ግን ኣበይ ከም ዘላ ይትፍለጥና ኣብቲ ገዳማት ጠፊኣ ኣብ ቤት ፀሎት ጠፊኣ ኣብ ህዝቢ ጠፊኡ ጠፊኡ ግእዝ ግእዝ ከዓ ሃብታም ይፀዓዱ ዝመሃርዎ ዘለዉ ግእዝ ካ የንበብካ መፅሓፍትና ክትምርምሮ ይትኽእልን ኢኻ ግእዝ ካይተምሃርካ መፅሓፍቲ ክተንብቦ ኣይትኽእልን ኢኻ መሰረቱ ንሱ ምንጭ ናይ ስልጣን ኢና እዚ ጠፊ እዩ እቲ ስግር ባሕሪ ዝዋነ ዝዋናታቱ ዓረብ ግን ኣብቲ ሃገር ከም ድላዮን ቀስቀሳሉ መንገዲ ድና ሕዳር ኖኖ ብገዛእ ፍቓድና እምበር ናራ ኖኖ ብገዛእ ፍቓድና እምበር ራሻራ ሞ ህዝቢ ከማ ናይ ፈጦ ንደን ከም ዘለበት ገምገም ባሕሪ ኣይኮነ ከገዲ ኣስመራ ከማ ርእዋ ይፈለ ብገዛእ ፍቓድና ኢና ትሽዓተ ብሄራት ክንሰርሕ ደስ ኢልዎ ሓደ ከም ገል ዓይነት ናይ ርእሲ ፀገም ዘለዎ ጉጅለ መፂና ከምዚ ሕማቅ ዕድል ናይቲ ሃገር ወይ መርገም ካ ቆፅሮ ትኽእል ማለት እዩ እዚ ጠጠው ክብል ኣለዎ ፀረ መስዋዕትና እዩ ፀረ መስዋዕትና እዩ ንክብርታትና ኢና ዝኾነ ሃገር ብመንነቱ ቀና እዩ ብመንነቱ ዘይቀኒ ህዝቢ ሬሳ እዩ ብመንነትካ ዘይተቀልጥ ኮንካ ታኻሳ ቶታል ሬሳ ኢካ የለካ ናብዛ ዓለም ቦታ የብልካ ንዛ ዓለም ኣይተቀበለካ ከም ዝበሃል ዩ ኣይሰርሕ እዩ ቀልጢፍካ ተበሊዕካ ክትነውትካ ናይ ቀናኣት እዩ ዓለም ናይ ቀናኣት እዩ ብመንነትካ ትቀና ኣለካ ስለዚ ንመንነትና ኢና ትገዲልና መንነትና ከዓኒ ጠፍኣሉ ምክንያት ኣሎ እንትናይ ኣምሓራዊ ንከም ሕጂ እዞም ህግደፍ መሳኪን እዞም ኣብ ደገ ዘለዉ ኣሕዋትና ከምዚ ፖለቲካዊ ስልቲ ይመስሎም ፖለቲካዊ ስልቲ መስሊ እንታይ ይብሉ ኖ ምስ ኣምሓራ ፍቅሪ ኣለና ምስ ተጋሩ ግን ክንረአ ኢና ምስ ኦሮሞ ፍቅሪ ኣለና ዋ መዓት ፍቅሪ ኣለካ ምስ ኣምሓራ ራይ ተፈቅር ግን ከምኡ ጌርካ ሃገር ኣብ ዕዳጋ ይተውርድ ከም ዝበሃል የለ ንሕና ምስ ህዝቢ ትግራይ እንታይ ብፍቅሪ እንታይ ብፅሊ ሓደ ኣካል ኢና ሓደ ህዝቢ ኢና ተፃሊእካ ትብትኖ ኣይኮነን ተፋቲካ ተርጉዶ ኣይኮነን ወሓንቲ ተፈቂርካ ኣይተርጉዶ ተፃሊእካ ኣይተርቅቆ ሕውነት ህዝቢ ናይ ክልትኡ ትግራዋ ሓደ ህዝቢ ካብ ሓንቲ ሰበይቲ ክልቲ ኣሕዋት ትውለድ ኢኻ ንሕና ኣሕዋት ኢና ክትብ ከለካ እንታይ ማለት እዩ ንርድኡ ነገር ከዓ ክዛረበሉ ካብ ሓንቲ ሰበይቲ ክልተ ሰብ ትውለድ ኹምካ ንሕና ኣሕዋት ኢና ኣይበሃልን እዩ ኣሕዋት ምሃንካ ስርድኡ ነገር ወላ ጮርያ ትፈልጠካ ስለዚ እቲ ምሳናን ምስ ናይ ደቡብ ትግራይ ዘሎ ሕውነት ኣብ ምልክት ኮሽር ኣብ ሕቶ ዝኣቱ ይኮነ ከምዚ ኢና ኢልካ ትላፋለኸሉ ጉዳይ ይኮነ እቲ ምስ ኣምሓራ ዘለካ ግን ትግራዋይ ፀላኢ ናይ ምስ ኣምሓራ ግን ከምዚ ኢና ኣሕዋት ኢና ገለብሊኦም ፖለቲካዊ ስልቲ መሲልዎም ፀላኦም ዘይምፍላጥ እዩ ነት እዩ ፀላኦም ዘይምፍላጥ እዩ ከምኡ ጌርካ ተመሳኺንካ ገለ ትመፅ የለን ግን እዞም ክልተ ሓይሊ ክምለሱ ይፅዕር እዮም እዚኦም ንኸይምለሱ ተሰሪሕና ስዉእ ሕድሪ ተቐቢልና እዮም ማለት እዩ ስዉእ ኮንቱ ኮይከውን እታ መሬት ኣብ ደቁ ናብ ሰበይቱ ምእላይ የበፃሕና እታ መሬት ግን ተኸቢራ ንክነብር ገይርና ማለት እዩ እዚኣ ዝገብርካ ኣግኣዝያን ጥራሕ እዚኣ ዝገብር ኣግኣዝያን እዩ ከም በዓልቲ ረሳዊ ኮንካ ብኣምሓርኛ ጌርካ እንተ ወተሃደር እየ ፅቡ ጌርካ ተቐቢልካኒ መፅእ ከለኹ ባንድዕኸኒ ማይስቲኻኒ ካብ ኤትራ ክሃድም ከለኹ እንዳበልካ ምድራኽ ይኮኑ እዚ ሕድሪ ይኮነ ምስ ሕድሪ ዘራኽብ የብሉ ግህሰት ሃገር እዩ ሃገር ይሸይጣ ኣሎ ማለት እዩ ብሓፂር ከይድካ እውን ኮ ተሰዲድካ ኣለካ ኮሪዕካ ተብላ ኣለካ ማዕርኾም ጌርካ ክብሪ ሃገርን ክብሪ ስውእን ግን ክተቃላ ይግባኣካኒ ስለዚ እቲ ግኣዝያን ጥራሕ እዩ ሕድሪ ስዋዓት ዘተግብርን መልሲ ዝህቦ ነቲ ሕቶ ስዋዓት መልሲ ዝህቦ ማለት እዩ እዚ ክንብል ከለና ነዞም ክልተ ሓይልታት ናብታ ሃገር ዕላማታቶም ከስፋሕፍሑ ኣየፍቅድን እዩ ኣየፍቅድን እዩ ትግራዋይ ኣብ ኤርትራ ክወደባት ከም ድላዩ ዝኾነ ገድሊ ወያያታትና ክስውኦ ከለዉ ከዓኒ ትግራዋይ ንኤርትራ ሃይረግፃ ኢሉ ዝተሰወየ ኣለ ንትግራዋይ ካብ ኤርትራ ክሰጎይሉ ኣብ ኤርትራ ዝተሰወአ የለን ምክንያቱ ንባዕሉ ዋላ ትውድብ እውን ኣለዉ ካብ ደቡብ ትግራይስ ኣለዉ ኣብ ትውድብ ናይ እስያስ ከምቲ ዓንተቦ ዝበለ ናይ ሕማቅ ዕድል ዝበሃል ኣሎ ሕማቅ ዕድል ከምዚ መርገም ዓይነት እንታይ ነጢብና ኢልካ ትርዮ ከምኡ ስለዝነጠበና እዮ እምበር እስያስ ንባዕሉ ካብ ደቡብ ትግራይ
ግን ብብጫ ንቀሳቀሶም ኣለ ሕጂ ኣብ ኣስመራ ነቶም ተጋሩ ጋደሉ ነይሮም ትማሊ ኣብ ህዝባዊ ግንባር ነይሮም ደረጃ ምርሕነት ነይሮም ህዝቡ ውን መሰረቱ ሓደ ስድራ ቤት ካብቲ ይምፃእ ካብቲ ይምፃእ ሕጂ ግን ናይ ሕማቅ ኣጋጣሚ ብብጫ ወረቀት የንቀሳቅሶም ኣሎ ሕጂ ኣብ ትግራይ ዝነበረ ገድሊ ናይ ሰሜን ትግራዋይ ኣብ ትግራይ ንከይንቀሳቀስ ኢሉ ይኮነን ኣብ ሰሜን ዝነበረ ገድሊ ከዓኒ ናይ ደቡብ ትግራዋይ ኣብ ኤርትራ ከይንቀሳቀስ ኢሉ ይኮነን እንታይ ዕላማ ዓረባውን ኣምሓራውን ክስታይ ንምኩላፍ እዩ ነይሩ ስለዚ ትድውል ዘለካ ሓንሳር እዚ እቲ ክስታይና ኣግኣዝያን ግን ብፅሊ ኮና ንብል ዘለና ክብረቱ ብምሕላል ሃገሩ ብምኽባር ልእላውነቱ ብምኽባር መንነቱ ብምኽባር ባህሉ ብምኽባር ነዞም ኣያታትና ዘጥፍእዎም ሓይልታት ዳግም ንከይምለሱ ይኽልክል ማለት እዚ ክብለኩም ከለኹ ክሶ ፀላየ እዩ ክሶ ፀላየ እዩ ብምባር ኣይኩምካ ንትክልክሎ መንነትካ ብምኽባር ኢካ ትክልክሎ ርስትካ ብምኽባር ኢካ ትክልክሎ ክብርታትካ ብምኽባር ኢካ ትክልክሎ ንስኻ ባዕልኻን ነፍስኻን ባህልኻን መንነትካን ተኽቢርካ ሽዑ ተሳዒሮም ሽዑ ይመፁኻን እዘ ኮይኑ ኣብ ገዝኦም ከይድካ ስኻኮ ፀላየ ኢኻ ከይትመፅ ኢኻ ስኻኮ ፀላየ ኢኻ ከይትመፅ ኢኻ ኢልካ ገዝኦም ኮኳሕኩሕካ ተነግረሉ ምክንያት የለ ኣብታ መሬትካ ኣለካ ነታ መሬትካ ትመስል ንህዝብካ ትመስል ንቋንቋካ ትመስል ንባህልካ ትመስል ንካልእ ትደልየሉ ምክንያት እንታይ እዩ ትዝገርም ነገር ንዓይዝ እዩ ሰብስ ንምንታይ እዩ ንካልእ ሰብ ክመስል ዝደልዩ ካብዚ ዝኸፍእ ፍኽሶት ኣሎ ሓደሓደ ግዜ ወላ ፅሕፎ ሰብ ንጀርመናውያን ክመስል ዝግደደሉ ምክንያት ዘለን ጀርመን ንጀርመናውያን ክመስሉ ግብኦን ኣግኣዝያን ግን ነግኣዝያዊ እዩ ክመስል ዘለዎ ለካ ጀርመን ምፃእ ኣሜሪካ ኸድ ኣብ ዝኸድከይ ዓዲ ከም ነፋሒቶ ትለዋወጥ ሕብሪ ክህልወካ ይብሉ ኣብ ዝበፅሕካ ዓዲ ብፃሕ ኣብቲ ዓዲ ዘሎ ቴክኖሎጂ ርእዮ ካልእ ካልእ ካብቲ ዓዲ ዘድልየካ ተማሃር ንስኻ ግን ስጋ ብሂወ ዘለካ መሬት ትግራዋይ ትግኛ ኣግኣዝያዊ ኢኻ ሕጂ ባህልካ ክብርካ ክተኽብር ክትክእል ኣለካ ክትከብር እንተኾንካ እዚ ኢና ንብል እቲ ሓገር ስዋዓትካ ኣግኣዝያን ጥራሕ ክተግብራ እቲ ሃገር ክትክበር እያ ንላውነታ ክኽበር እዩ ስድራ ስቡእ ከዓ ክእሎ እዮም ክኸብሪኦም ሓርበኛታ ተስንኩላን ክኸብሪኦም ተጋደልትና ክኸብሪኦም እሱ ጥራይ ዘይኮነ ብዙሕ ነገር ኣሎ ማለት እዩ ፍቐዶ ሃገር ኣብ ሲና ኣዕፅንቶም ተጓሒፉ ዘሎ ኣብ ዓዲ ጥልያን ተዓሽጎም ዘለዉ ሃገር ዘድሓን እዮም ዕሰብዎ እቶም ኣብ ዓዲ ጥልያን ኣብ ሳንዱቅ ተዓሽጎም ዘለዉ መናእሰይ ተገሊኦም ተጋደልቲኦም ገሊኦም ኣገልግሎት እዮም ገሊኦም ኣብ ክንደይ ክንደይ ዝነበሩ ሃገር ዘድሓኑ ካብ ክንደይ ቤት ፅሕፈታት መንግስቲ እውን ዝመፁ እዮም ኣብቲ ባሕሪ ጥሒሎም ዘለዉ ዓቕሊ ፅበት ሃገር መቕሎም ዝኮነቶም ወፂኦም ጥሒሎም ግን ባዕለ ዲኹም ትፈልጡ ኢልዎም ኣብ ተዓሽጎም ኣሎ ኣብ ዓዲ ጥልያን እዚ ምኽባር ማለት ህዝቢ ምኽባር ማለት እዩ ህዝቢ ምኽባር ማለት ከዓ ሕድርስዎ ምኽባር ማለት እዩ ባይዘወይ ኣብ መወዳእታ ብዓይኒ ቁጠባ ኹን ብዓይኒ ልእላውነት ኹን ብጀካ ጋኣዝያን ንስውእ ዘኽብሮ የለን ህግደፍ የኽብሮ ድያ የኽብሮ ንሪኢ ኣለና ኩሉ ሰብ ዝምስክሮ ዘሎ እዩ ማለት እዩ ኩሉ ሰብ ዝምስክሮ እዩ ስንኩላን ዝርሽን ኣበይ ኣበይ ከም ዘለዉ ዘይፈልጥ ኣብ ፈቐዶ ዓለም ዝሰቐ ዘሎ ህዝቡ ብላፅ መሊሱ ዝምልስ ንሓንሳብ ሓተላ ለካ ንሓንሳብ መልመፅቲ ንብላካ ንሓንሳብ እንተኮይኑ ካብቲ ሃገር ሰጉጉካ ይፈልጥ ኣብ ሃገር በዓሉ ሰጉጉካ ዝተመሊሱ ፀፋካ እዚታት እዩ ማለት እዩ ስለዚ እቲ ዕስራ ሰነ በቲ ዝግባእ ይዘከር ክንዝክሮም ከለና ግን ናይናይ ዕላማ ወዲቖም ንሕና ክንታይ ኢና ንገብር ዘለና ነቲ ዝበደቁሉ ዕላማ እዚ ንዕቁብ ኣለና ዲና ስቕኢልካ ምስ በዓል ዑመር እንዳባዓልካ ይኮነን ዑመር ዝበሃል ሰብ ኣሎ ዘሕፍር ነገር እዩ ወዲ ትኩል ዝኣክልሲ ምስ ዑመር ኮፍ ኢሉ ትሪዮ እንታይ ይበሃል እዚ ወዲ ትኩል ዝኣክልሲ ምስ ዑመር ኮፍ ኢሉ ዑመር ዊስኪ ክገዝአልካ ክእል ዑመር ካቴና ክገዝአልኩም ይኽእል እዩ ንገሊኹም ገንዘብ ብኣሪኹም ትዕሸቡ ዘለኹም ካልኦት ክኽብዎ ክእሉ እዮም ንዕ እንካብ ሞ እስኻ ጆኬር ኢካ ትመስል ንስኻ ሞ ኖርማል ኢካ ትመስል ኣይግምጡኻን እዮም እንካ ገንዘብ ግን ከምኡ ጌርካ ነቲ ክብርታት ኣማዋርዶ ክብልዎ ክእሉ እዮም ንምንታይ እዩ ትግርኛ ማዕር ከምዚ ሓንጎሉ ከስፍሖ ዘይክእል ንዝኾነ ነገርሲ ንምንታይ እዩ ክጥርጥሮም ግምት ክወስደሉን ዘይክእል ወዲ ኩሉ ዝኣከል ዕመር ኮፍ ኢሉ ክብተሪኢካ መን ዕመር ብክብሪ ዴታትና ዝላገፅ ኣብ ስዲ ጥራሕ ዝዛረብ ብዕልግና ተሓዲኻ ፀልማት ከማ ዘይቱ ዛረበ ዘረባ ዝዛረብ ሰብ ረአይዎም ማኣቱም ሰባት ተሓዲኻ ኣብ ፀልማት ከማን በይንኻ ንስኻ ንእግዚኣብሔር ጥራሓብ ዘለካሉ ከማን ክትዛረቡ ዘይትኽእል ስዲ ቃል ዝዛረብ ኣዝዩ ሕሱር ሰብ ናይ ዓለም ዝሓሰረ ፍጥረት ምዝ ወዲ ትኩል ኮፍ ኢሉ እንድሕር ዘብል ኮይኑ ምዚ ሓንቲ ፍልጥቲ ስነ ጥበባዊት ምስኡ ኮፍ ኢላ ተሓቂፋ ትሰኣልቲ ኮይና ክብሪ ትግርኛ ኣበይ ዘሎ እዚ ድቲ ደንበ ህግደ ክመርእዎ ባዳይ ኳጋጣም ተስፋፅን ተዛሪብሉ እዮም ምዚኦም ክትውዕል ክልተ ሞት እዩ ክብሪ ናይ ህዝቢ ኣይትቆንጥጡ ክብሪ ባህሊ ታሪክ ቅርሲ ኣይትቆንጥጡ ናይ ወትኩል ክብሪ ሕጂ እዚኣ ትሪያ ከልካ ካብ ሰማይ ናብ መሬት ክወድቕ ማለት ወትኩል ሲ ብስነ ምግባሩ ብኣበርክትኡ ላዕሊ ሰቕልካዮ ትፀንሕ ካብቶም ሃገራውያን ከዋክብቲ ኢልካ ላዕሊ ሰቕሎሞኒ በቃ ምስ እልፊ ፈተሪኖ ፈተሪኖ ኳ ስራሕ ክብረት እዩ መሳኪን ክንደይ ሸጎሮም እዮም ዝኣትዎ እዚ ሰብዚ ግን ናይ ዓለም በዓለ ገ
ናይ ዓለም ብዓለገ ኣብ ፀልማት ዘይትዛረቦ ዝዛረብ ብዕሉ ብፍጥረት እዩ ምዝ ሓሙኩሽቲ ዝኾነ ሚዛኑ ሰብ ኮፍ ኢሉ ክሪኦ ከሎ ሓደ ብሃገር ደረጃ ዝብለ ሰብ እንታይ እዩ ደንብ ህግደ እዙይ ዲ በቃ ሃገር ንዕቅብ ኣለና ስው ንቅብር ኣለና ዝበሃል የለን ቁርብ ርዝነት ናበይ ገፅ እዩ ዝምለስ ዘሎት ህዝቢ ዋላተን ስነ ጥበባውያን ናክናው ክብርኸን ሓለዋ በጃ ምስ መን ይኹን ኮፍቱ ብላ እንታይ ክንገብራ ይትፈልጣን ኢኻ ካቴና ክገዝኣልክ ንኽእል እዩ ግን ጠርጥረኣ ንዓኣ ኸማ ንዓኣሲ ጠርጥረኣ ንዓኻኻ ኣይፈልጡኻን እዮም ሓደ ዘይረብሕ ሰብ ገይሮም ዝቁፅርካ እሞ እንካ ገንዘብ ከምኡ ጌርካ ክብረቶም ኣዋርዶ ኢሎም ክልእኽዎ ክእሉ እዮም ግርህነት እዩ ትግርኛ ኩሉ ግዜ ዘጥፎ ግርህነት ስለዚ ኣብቲ ደንበ ህግደፍ ዘሎ ፕሊስ ሕሰቡ ክንደይ ለባማት ኣለኹም ብከምዚ ኣይትገለፁ ክንደይ ለባም ኣለዎ ኣብቲ ህግደፍ ክንደይ ለባም ግን ብከምዚ ኣይትመዘሉ በጃኹም እንታ ነብስኩም ካብዚ ዝተጨማልቀ ነገር ኣለ ይዋል ወይ ኣብ ኮንኩም ከዓ ብቑዕ ሕቶ ሕቶትዎ እንታ ሕጂ ንኣብነታዊ ምሽነርኩም ክቡራት ኣሕዋ ክቡር ህዝቢ ኤርትራ ኣብኣለኹም ክንደይ ለባማት ክንዝምፅለኩም ኣይንደለን ኣብኡ ነርኩም ሽዑ ሽዑሲ ስማዕወትኩ እንታይ ትገብር ኣለካ ክትብሎ ይግባእ ኒ እንታይ ትገብር ኣለካ እዚ ክመዓድ ዝግብኦ ሓቢእካ ኣብ ተኸውልካ ክመዓድ ዝግብኦ ሰብ እዚ ኮ እዩ ንዕኡ ዘይፈልጥ ሰብ ኣሎ እዛ ኣክል ሃገር ዘዋርድ ዘይተንከፉ ህዝቢ ተንኪፉ ዝፀር ብዕልግና ብክስታይ ሙሉእ መዓልቲ ግዕዘ ብዕልግና ክሰርሕ ዘብሎ ሰብሲ እንታይ ትገብር ኣለካ ተዋርደኒ ኢልኩም ክትሓት ክትክእሉ ኣለኩም ብደረጃ ሃገር እውን መንነት ክትሓት ክትክእሉ ኣለኩም ኣነ ኣብ ህግደፍ ወላ ይሃሉ ሰብ ኣዋልሓን ፀገም ይብ ኣማሲኡ ትግርኛ ምኳኑ ትግራዋይ ምኳኑ ጥራሓታ ተገድሰና ግን ክሓትት ኣለዎ ሰብ ዘይተሓትት ኮንካ ትርጉም ይቕልካ ሕራይ ህጂ እቲ ደንብ ህግደፍ ሳላጋኣዝያን ሰሲኑሉ ንሕና ክስስን ወይ ከለ እቲ ህግደፍ ትንፋስ ክረክብ ዘይኮነ ዘለና ኣያታትና እዮም ክመዓድ እዮም ተተመርፁ ካፅቡቅ ክሰርዊ ሓደ ግን በዚሕ ሉ እቲ ናይ ህግደፍሲ እቲ ደንበ ተቃውሞ ገሊእ ናብ ኣግኣዝያን ይመፅእ ገሊእ እቲ ተቃውሞ ይገድፎ ብኡ መጠንካእቲ ህግደፍ ከዓ እንዳበዝሐ ኸይዱ ናይ ምብዛሕ ኣይፅላእን እዩ ግን ኣብቲ ደንበ ህግደፍ ኮንካ ሲ እንታይ ትሰርሕ እዚ እዩ ትነጥ ኣብቲ ደንበ ህግደፍ ኮንኩም ሕራይ ትግርኛ ጥራይ ትቀይርኩም ኣለኹም እጂ ተሪፉ እቲ ንጓልካ ናይ ራሻይዳ ምክዳን ንተኽለ ዝበሃል ወድካ ናይ ኩናማ ባሊቃ ጌርካሉ ምውዓል ምሕረት ትበሃል ጓልካ ናይ ራሻይዳ ኣፋ ሸፊንካዮ ምውዓል ተሪፉ ፅቡቅ ምክንያቱ ኣብ ተዋስኦን ኣብ ጥንቁልና ናብ ሃውህዋ ዝነበረ ህዝቢ ናብ ልቡ ተመሊሱ ነብኡ ነዲኡ ክመስል ጀሚሩ ፅቡቅ ኣብ ርእሱ ከዓ ሕተቱ ኣይንፀሎን እዩ ናቲ ደንቢ ህግደፍ ሕጂ ትግርኛ ጥራይ እናፀረይ ከይድ ከሎ ህግደፍ ን ክነብር ኣይክእልን እዩ እቲ ደንቢ ህግደፍ ትግርኛ ጥራይ ኣሎ ተኮይኑ መክሰብ እዩ ምክንያቱ ህግደፍ ማለት ትሸዓተ ብሄራት ቦታ የብሉ ናብኡ ይንፀል ኣሎ ባዕሉ ማለት ሕጂ ምሳሓትኩም ዝኾነ ፀገም ዘለናካ ይመስለኩም ግን ኣኣብ ዘለካዮ ነቕሕካ ዋላ ደላይ ፍትሒ ኮንካ ውን ኣብ ዘለካዮ ነቕሕካ ሕቶ ግን መንነታዊ ሕቶ ምሕታት መንነታዊ ሕቶ ምሕታት ከምኡ ክትገብሩ ኣለኩም ኣዝኹም ለባማ ሰባት ኣለኹም እቲ ደንቢ ህግደፍ ግን ብጣዕሚ ሓሲሩ ስለዝኾነ ሕስረት ነብስኹም ኣይተብሉ በጃኹ ነታ ነብስኩም ሳብ ክስታይ ኣይተብሎ ብፍላይ ኣነ ናይ ወትኩሉ ቀዳማ ርያ ሓዚነ የ እዚ ዝኣክል ሰብኣይ ሲ ምዝ ክውዕል ምዝ መርሓሱ ብብዕልግና ዘይጨማለቐ ሰብ ዝሓሰረ ሰብ ብጣዕሚ ንሓፍር ኣለና እቲ ባህሊ ህዝቢ ኣይተዋርዱ ማለት ተስፋ ገብር ግን ትሰቢሩ ዶ ክህሉ ብጀካ ጋኣዝያን ብመንነቱ ብሃገሩ ዝሓምም ሰብ ከምዘ የለ ብዘካ ጋኣዝያን ማለት እዩ ይርድ ክህሉ ክእል እቲ ህዝቢ ልካ ይፍርሕ ኣሎ ሃገር ክበፅሕ ደሊ ገለ ረብሓታት ኣለዎ ገለገለ እዚ ወዲ እዚ ተዘይኮይኑ ዓጊትዎ ዝጠፍኦ ሰብሎም እዮም ኣንፃር ዝኾነ ኮና ግንታይ ና ንብል ሳሆሲ ሳሆ እዩ ተወዲያ ሸዓተ ቤራት ኣይኮነን ሕጂ ናይ ሳሆ ፀላእ ንክንዶ እንታይ ገር ይቁፀላኒ ሳሆ ሳሆ እዩ ትግርኛ ኣይኮነን ወይ ሸዓተ ብሄራት ኣይኮነን ዓፋር ዓፋር እዩ ኩልና ነታ ንነብስና ንምሰል ኢና ንብ ዘለና ትግርኛ ትግራዋ እዩ ነቲ ግእዛዊ ባህሉን መንነቱን ይመስል ምዝኾነ ሰብ ተፃልኡ ዝበለኩም የለን ምዝኾነ ሰብ ተፃልእ ኣይብልኒ ጋዜ ግን ሓደ ኩሉት ሓደ መሰንገለ ዝበሃል የለን ሓደ ኩሉት ሓደ መሰንገለ ዝበሃል ሰብ የለን ናቱ ክብርታት ኣለዎ ዓፋር ትግርኛ ናቱ ክብርታት ኣለዎ ብብዙሕ ነገር ንፈላለ ዝኾን ነገር ዘራኽብ የብልና ዝኾን ነገር ኣይንራኸብኒ ኢና ብደረጃ እምነት ምፃእ ብደረጃ ክብሪ ባህልታት ናይ ተዓባብያካ ምፃእ ኣይንራኸብ ኢና እዚ ኩናማ ካብ ፍቐዶ ጉላ ሃዲኑ ኣንጭዋ ክበልዕ ውዕ ንኸው ኣነ ግና ናይ ኣይኮነን ኣንጭዋ ክበልዕ ከልቢ ንጭዋ ክበልዕ ተረእዮ ተምላስ ዝገብረለ ይኽእል ንሱ ኣናፅ ክበልዕ ውዕል እዩ ኣነ ግን ከልቢ ከማን ኣንጭዋ ክበልዕ ተረእዮ ተምላስ ዝገብረለ እዩ ወልሓንቲ ዘራኽብ የብልና ሓደ ኢኹም ምስ ራሻይዳ ዘራኽብ የብልና ህዝብና ከማን ገፆም ርእዎም ኣይፈልጥን ገፆም ርኢናዮም ኣይንፈልጥና እቶም ሕራይ ድሓን ሓደሓደ ሰባት በቲ ቦታኦም ዝነበርና ርእናዮም ኣለ ህዝቢ ይፈልጦም ከምዚ ጌርካ ርስቲ ምሻጥ መንነት ምዕናው ዝበሃል የለን ኣብቲ ደንቢ ህግደፍ ዘለኹ ሸዓተ ብሄራት ኢና
ሓንቲ ብሄር ኣላ ትግርኛ ትግራዋይ ብልምዲ ትግርኛ ዝበሃል ንሱ ጥራሕ ብሄር ብሄር ናቱ መለክዕታት ኣለዎ ቀቢላ ነርና ክንከውና ክቀደም ንሱ ግን ሰጊርና እዮ ካልእ መድረክ በፂሕና ኢና ሕጂ ናይ ብሄር ኢና ብሄር ካብ ንኸውን ብውሕዱ ናይ 2,000 ናይ 3,000 ዓመት ኣለና ብሄር ካብ ንኸውን ጥራ ቶም ካልኦት ምሳና ዘለዉ ግን ቀቢላታት እዮ ሕጂ በታ ዘለዋ ትገፆም እዎ ቀቢላ ኣለና ንሕና ካ ብሄር ኢና ሓሶት ይጥራ ዓይና ሓሱ ስለዚ ሓሲና ክንዕወት ኢና በታ ለካ ዝኽሪ ሰብካ የለ ዓፋርት ኮንካ ብቋንቋ ዲኻ ብክብርካ በታ ነብስኻ መሲልካ ንበር ንዓይ ክትምስል ኣይትገደድ ኢልካ ናፅነት ሂብካዮ ንዕኡ እውን ፍታሕ እዩ ፅቡቅ ንዑ ውሕዳን መሰል ውሕዳን ኣለዎም ብዙሓን ከዓ መሰል ብዙሓን ኣለዎም ካልእ ኣብዚ ትማልኳ ኣብ ጨንፈር እስራኤል ፅቡቅ ኣምስዮም እዮም በዓል ወደባይ ዘራብሮክ ኩሉ ተዘሪብ እዩ ኣብዚኣ ናይ ኢሮብ ዝዛረባ ነበር መሓሪ ገለገለ ሰብዚ ንምንታይ ዳ ንኢሮብ ነቲ ጎቦ ኢልካዮ ገለገለ የብልዎ ነይሮም ግን መሊስዎ ይሽዑ ኣነ ምራ ታሕቶ ባይበለትንን ዓቃሓሽ እንዳፈለጥካ ምሕታት ኮይኑ ማለት እዩ ሕጂ ንሶም ዝዛረቡ ነበሩ በቲ ናይ ብቆጠባ ኣጋዚያ ንዝኾን ነገር ብቆጠባ እዩ ዝርዮ ብቆጠባ ኢና ንሪዮ ንዝኾን ነገር ሲ ብቆጠባ ንሕና ሕጂ ፀገምና ቆጠባ እዩ ስለምንታይ እንተልና ምንታይ ኢና ስኢና ፀጋ ስኢና ባሕሪ ስኢና ሃገርና ዓለም ዘይግደሰላ ኮይኑ ክነፍሪ ዘይንኽእል ኮይና እንታይ እዩ ፀገምና እዚ ኩሉ ፀገም ዝበሃል ይብልና ንሃብታማት ኢና ንሕና ግን ፀገም ኮይንና ዘሎ እቲ ፖሊሲ ቁጠባዊ ውሕታትና ኩሎም ጠጠው ኢሎም እዮም 4 ነጥቢ ትገርሎም ደው ኢልና ኢና ዘለና ማለት እዩ ሕጂ ንሕና ነዚ ኢና ክንዕር እዮ ናብ ቆጠባ ኢና ክንወፍር እቲ ናይ መንነት ዝበሃል ዘሎ ጠጠው ኣቢልና ናብ ቆጠባ ኢና ክንወፍር እሱ እቲ ብልጫ እዩ ማለት እዩ ሕጂ ብከምኡ ክሪኦ ከለዉ ካብ ኣብቲ ጎቦታት ምስፋር ኣብ በዓል ገምገም ቀይሕ ባሕሪ ክትመፅእ ትኽእል ኢኻ ሆቴል ክትገብር ትኽእል እንዳሻ ክትገብር ትኽእል ዓሳ ገፊፍካ ክሸይድ ትኽእል ብዙሕ ናይ ስራሕ ዕድላት ኣለ ብዙሕ ናይ ቱሪስት ኣሎ ቱሪስት ክትቅበል ትኽእል እጂ በዚ መልክዕ እዩ እቲ ርሑቕ ቦታታት ተሃራፊ ይኮነን ንቆጠባ ማለት እዩ ኣይኮነን ንሶምሲ ከምቲ ዝብሎ ዝነበረ ዋላቶም ኣብዚ ከባቢ ሰሜናዊ ባሕሪ ዘሎ ጎቦታት ናይ ኣስመራ ከባቢ ዓዲ ንፋስ ወይ ከምኡ ነብዓል ቀይሕ ኮርሰሳሕ ዘሎ ከማንቲ ገምገም ዝበሃል ዋላ እሱ ንታሕቲ እንተወሪድ ናይ ቆጠባ ረብሓ ዘለዎ ማለት እዩ ሕጂ ብከምኡ እዩ ዝገልፆ ነይሩ እምበር እቲ ጎቦሲ ብዓይኒ ቆጠባ እዩ ርእይዎ እምበር ዝተወለድካ ኣለ ዓዲ ንኩሉካ ፅቡቅ እታ ተወለድካ ኣለ ዓዲ መድሓንትካ ተቐበረተ ዓዲ ንኩሉካ ወላ ብዓቲ ዘይትውለድ ካብ ዓቲ ንዓኻሲ ቦላሶ እያ ሰብ ዓዱ ከፍቅር ክስታዮ ከፍቅር ንቡር ነገር እዩ ማለት እዩ ብከምዚኣ ተረድዋ ይኹን ብዓይኒ ቆጠባ ስለዝረኣየ እዩ ሕጂ እዚ ናይ ሎም ዓንቲ ክንሰገር ዓንተ ጎብራ ኣስራት ኣቶ ጎብራ ኣስራት ዛብ እየ ነ ላይፍ ኣብ ፌስቡክ ማለት እዩ ንውሕ ዝበለ ዩ ነይሩ እቲ ክስታይ ኣቶ ገብሪ ኣስራት ሎሚ ኣባል ናይ ዓረና ዝበሃል ፓርቲ እዩ ዓረና ኣብ ትግራይ ናይ ህዝቢ ተቐባልነት ዘይብሉ ጉጅለ እዩ ውድብ ከማ ክትብሎ ይትኸልኒኻ ናይ ህዝቢ ተቐባል ይብነት እውን ንምንታይ ተልና ከዓኒ ንክብርታት ኣምሓራ ዳርጋ ዝሰርሕ እዩ ኣይርዳእካ ናይ ትግራዋይ ውድብ ዳርጋ ሲ ንክብርታት ኣምሓራ ዝሰርሕ እዩ ቋንቋ ኣምሓራ እንዳስፋሕፍሐ ብጭቕ ኢሉ ኣይዛረብን እዩ ከምኡ ናይ ኣምሓራ ስምዒት ዓሰብ ዓሰብ ዓሰርተ ግዜ ኣምሓራይ ጥራሕ እዩ ዓሰብ ዝብል ትግራዋይስ ዓሰብ ኢሉ ካሓታይ ክልኒ እንዳዓለ ብሓፂሩ ናይ ሓለፍቲ ፀገም ጥራሕ ዘለዎ ስለ ዘለዉና እዮ እምበር ትግራዋይ ዓሰብን ባፅዕንሲ ከም ናይ ጓና ገይሩ ኣይርዮን እዩ እቲ ናይ ህወሓት ካብ ሓዊካ ናይ ምፍላይ ከማን ከምዚ ሓደሓደ ስምዒት ፈጢሩ እምበር ናቱ እዩ ሓደ መዓልቲ ናቱ ከምዚ ከምዚ ዳርጋ ይጠራጠር ኢሉ ክትብሎ ትኽእል እቲ ምሓራይ ግን ግዜ ጥራሕ እዩ ዝደሊ ከምዚ ዝብኢ ከዳህልለካ ዝደሊ ከዳህልል ጥራሕ እዩ ዝደሊ ሕጂ እቲ ስምዒት ናይ ዓረናዊ ምስናቶም ዝኸደ ኮይኑ ማለት ምስኦም ኮይኖም ነቲ ዝርከቡ ህወሓት ኣይብላ ዓይስተ ይገብርዎ የዋርድዎ ሓንቲ ንኣብነት ዋላ ኮክፉእ ኮ ኩሉ ይተውፅኦን ኢኻ ንኣብነት ኣብ ትግራይ ኮንካ ንህወሓሲ ገሊኡ ዝትሰትሮ ነገር ኣሎ እቲ ክወፅ ዝግብኦ ካተውፅኦ እምበር ኩሉ ኮንካ ንተውፅኦ ምክንያቱ ከም ሓደ ስድራካ ኩ ክትረአ ኣለካ ኣማሲኡ ሲ ከም ሓደ ገዛ ከም ሓደ ስድራ ክትረአ ክትክእል ኣለካ ጉድካ ትዋፃእ ትኮንካ መልዓቂኻ ጥራሕ እዩ ሕጂ ናይ ህግደፍ ጉድ ነውፅኦ ዘለና ንሕና ኮ በቃ ዝተረፈና ነገር ስለዘይብ ሃገር ኣብ ሓደጋ ስለዝኣተወት እዩ ወላታና ትግራይ እውን ኣብ ሓደጋ ኣትያ ብኡ መጠን ግን ናይ ዓረና ኣገላለፅ ኣብ ህወሓት ክትሪኦ ከለካ ከምዚ ናሒነ እዩ በቃ ኣምሓራይ ብንህወሓት ዝገልፃ ዘሎ ወላ ትግራዋይ ኣይርዳእካ ባይዘወይ ግን ኣባል ናይ ዓረና ኣቶ ገብሪ ኣስራት ካ ኩሉ ሰብ ፈልጦ እዩ ዋላ ኣብዚ ዝነበረ ናይ 2,000 ኩናት ሕድሕድ ኩናት ሕድሕድ ኢና ክንብሎ ኣብቲ ኩናት ሕድሕድ እውን ብደረጃ መሪሕነት ኣብኡ ነይሩ እዩ ዋላ ካብ ህወሓት ኩሉ ሰብ ፈልጦ ማለት እዩ ሕጂ እቲ ዝዛረበሉ ነይሩ ንህወሓት ከመይ ገይሩ ዝገልፃ ኣብኡ ኣብ መንጎኦም ከ ንኣቱ ኣይንደልን ኢና ማለት ኣብ መንጎ ሲ
ዓትኻ ገብሩ ከምቲ ኢልዋ ስብሓት ከምቲ ኢልዎ ኣብዋ ይምልከተናኒ ንሶም ዝያዳ ፋለጡ ንሶም ብሓባር ነይሮም ንሱ ንህወሓት ዝፈልጣን ኣነ ንህወሓት ወይ ንሕና ንህወሓት ንፈልጣን ሰማይን ምድርን ንሱ ጎዝ እዩ መሳርሕቲ እዮም ፋለጡ ኣብ ኣቲና ንዛረምና ሰላምን ዕርቅን የውርደሎም ሰላም ክበሃሉ ከም ብፆት የሕዝነካ እዩ ሞ ኢልካ ኣብ ክንደይ ሽግርን መከራን ብሓንሳብ ነርካ ኣብ ክንደይ ሓዊ ብሓንሳብ ወዲካ ልዒልካ ዝወፅእ ነበረ ብፃይካ ሕጂ ከምዚ ጌርካ ክተብል የገርም እዩ ብጣዕሚ ዝገርመካ ስለዚ እዚ ሰላም ክወርድ ክተዓርቁ ግደፎማ ኣብ ካልእ ዕርቂ ከበፅሑ ዋላ ናብ ኤርትራ ንገለንካ ይወለሲ ቅድምታ ነብሶም ክተዓርቁ ፅቡቅ እወቶም ኣብ ኤርትራ ዘለዉ ኦረዲ ኣብ ጉድጓዳትዮም ገሊኦም ተሰዊኦም ገሊኦም ከዓኒ ኣብ ግሃን ንብሳት ይነብሩ ኣለዉ ማለት እዩ ኣብ ግሃን ንብሳት ኮይኑ ሃገር ኣምፅኦም ዚ ኣብ ግሃን ንብሳት እዮም ዝነብሩ ንእሽተይ ፀባብያ ሓምሳ ብሓምሳ ክከውን ትኽእል ድያ ኣ ሜትሮ ብሓምሳ ክትግልበጥ ኣይትኽእልን ኢኻ ሰንሰለት ኣቢልካ ናብ እግርኻን ኣብ መሬት ሲኦል ማለት እዩ ሓፂር ዘረባ ሓፂር ዘረባ ሲኦል ኣብ መፅሓፍ ቅዱስ ከመይ ምኻኑ የንብቦ ዩ ወዲሰብ ከምኡ ኣብ መሬት ሰሪሑ ኣብዋትዮም ኣለውቶም ናይ ኤርትራ እዞም ናይ ትግራይ ግን ሓራዩ ዓልገብሪ ኣስራትዮም ይንቀሳቀሱ ኣለዉ ይንቀሳቀሱ ኣለዉ ታ ትንፋስ ናይ ዓለም ትንፋስ ኣየርሲ ይረኽብዎ ሕዱ ማለት እዩ ስለዚ ካብኡ ብዝሓሸ ነገር ግን ብሂወት ስለ ዘለዉ ንቡር ክገብሩ ነዊ ከምሳ ይግበርን ብሓቂ ተጋሩት ኮይኖም ዓሪጎም እዮም ከዓ ክንዲቦታትናዮም ደቂ ሰብ ሓደ ክ 8 ዓመት እዮም ናይ ተጋሩ ስራሕ ይስርሑ ናይ ዓበይቲ ኣቦታትና ስራሕ ይስርሑ ወይት ፖለቲካ ቲ ደሞም ኣትፅዑን ሕመርፅኦም ኮሽማግለታት እዮም እዚኦም ዓዲ ክዓርቁ ብኡሳት ክዓርቁ ሰንበት ሰንበት ኣብ ቤፀሎት ክውዕሉ ኮይ ዝግብኦም እዚኦም ከ ፖለቲካ ክውዕሉ ይግብኦም ኢኸማ ንቲዘገርም ነገር ማለት እዩ ግን ካብ ገበርዎ ካብኡ ውፅ ኢሎም ነብሶም ክፈቅዱ ይጀምሩ ባህሎም መንነቶም ከለልዩ ነቦታቶም ክመስሉሲ ይፈትኑ ፅኢልካ ፖለቲካ ከምዚኣ ጨምላቅ እናልካስ ጋብ ጉድጓድ ርኢና ይፈለጥን ከም በዓል ዝሕሩይ ተለባይ ድማ እሱ ሎ ሕዚ ዋ ዕድመ ይሃቦ እግዚኣብሄር ዋላ 150 ይሃቦ ባይዘወይ ግን ተን ፈቃድ ናይ ወዲ ሰብሲ ተን 100 ዝበሃል ሓደ መስቀሪ ብወኒቲ ሕሩይ ተለባይ ግን ስጋብ ሕጂ ይዛረብ ፖለቲካ ስጋብ ሕጂ ኣብዚ ዘበና ህና ኣፊሽ ነቲ ዘበና ከጨማልኮ ይፍትን እዚ ግዜ ንሃና እዩ ናይ መንእሰይ ዝኾነ ሽማግለ መድረክ ይኹን ሓደ ይኹን ቦታ ዝበሃል የብሉ እቲ ግዜ ናይ መንእሰይ ምስቲ ግዜ ዝኸይድ ወዲ ግዜ እቲ መንእሰዩ ሓሳብ ክበሃክሉ ምክሪ ክበሃክሉ እምበር ክሳብ ክንድኡ ኣብ ሃገር ክመርሑ ገለ ኢሎም ክሓስቡ ከለዉ ሲገርመካ ኣንታ ከማቱስላ ወይ ከም ናይ ኖህድዩ ካልእ ኣዳምሲ 8900 ዓመት ዝፀንሑ ድዩ መሲልዎ ንካ ትብል እቲ ዕድመ ዝተወዲኡ ምዃኑ እውን ኣይርድኦም እዩ ሓንሳብ ኣብቲ ፖለቲካ ፀወታ ምሰኣተውሲ ዘለዉ ጥራሕ መስሎም ዘገርመካ ማለት እዩ ሕጂ ሰላም ክሰፍኖም ኣብ መንጎ ብፆቶም ፀበቁ እቲ ነጥቢ ንዛረበሉ ናይ ገብሪ ኣስራት ግን ኣውራት ኣይ ሰላም ኣይኩናት ዝዛረቦ ዝነበር እዩ ሕጂ እንታይ እዩ ዝብል ኣይ ሰላም ኣይኩናት ሲ ንኤርትራ ሃሲዎ እዮ ንሻዕብያ ብዝያዳ ሃሲዎ እዩ ሰራዊት 300,000 ዝኸውን እዩ ብኤርትራ ዘሎ ነዚ ከኣሊ የፀጉሞ እዩ ንዑ ብጣዕሚ ኣብ ድኽነታት እዩ ዝኾነ እውን ትካል ገለ ዝስራሕ የለን ሕጂ ብዝያዳ ንመይ ሃሲዎ ብኣና ወገን ግን ሰላም ኣሎ ነቲ ሰላም ክንጥቀመሉ ክንሰርሕ ስለ ዘይከኣልና ኢና ደኺና ትብልካ ፖይንት ማለት እዩ ሕጂ ቀዳማይ ነገር 300,000 ዝበሃል ሰራዊት ኣብ ኤርትራ የለን እቲ ቀዳማይ ሕጂ እንታይ ዘርእካ በቲ ናይ 2,000 ዓ.ም ዝተቃነየ ርእሱ ጥራሕ ብኡጥራ ይሰርሕ ኣሎ ማለት ኣብቲ ኩናት ሕድሕድ ዝነበሩ ናይ 2,000 ዓ.ም ሽዑ ምናልባት 300,000 350,000 እውን ነይሩ ክኸውን ንክእል እዩ ሰራዊት ሕጂ 300,000 ሰራዊት ኣለዎ ህግደፍ ክብል ከሎሲ እንታይ ድዩ ትሓንጎሉ ዝሰርሕ ኣይርእን ቁሩብ ዓቕሚ ናይ ህግደፍ ክፈልጥ ዘይክእል እስከመይ ገሪ ናይ ሓደ ውድብ ፓርቲ ኣብ ትግራይ ኢሉ ክዛረብ ዝኽእል ናይ ጎረቤቱ ናይ ኤርትራ ወል ሓንቲ ቴክኖሎጂ ኣየድልዮ ካልእ ፃዕሪ ኣየድልዮ ይትረፍ 300,000 50,000 ሰራዊት የለና ኣብ ኤርትራ ኣብ ኤርትራ ሰራዊት ዝበሃል የለ ሻዕብያ ክወረና እዩ ከምዚኣ ከምዚኣ ክገብረና እዩ እወ ከምኡ ይውር ኣብ ኢትዮጵያ በቃ ክመፁና እዮም ክመፁና እዮም መን እዩ ክመፀካ ሻዕብያ እቲ ህግደፍ ግን ኢትዮጵያ ክትመፀኒ ኢሉ ዘዳለዎ ሰራዊት የለን ወል ሓንቲ ሰራዊት ዝበሃል የለን ጥንቅልዕት ደቂሱ ዝነበር ዝኾነ ነገር ተጋጢሞ ሓንቲ ማኪና ኮይኑ ናብ ሓደ ቦታ ይሓልፉ ቦታ ቂሩ ሎሚ ስግረዶብ ዝኸይድ ሰብ ሰብዓ ስድራ ቤት ሒዙ ንትግራይ ኣቶ ከይገርመኩም ስግረዶብ ጉደፎሞ መንግስቲ ሓደ ሰብ ስግረዶብ ንትግራይ ክኸይከሎ ሰብዓ ስድራ ቤት ምስ ደቀን ሒዝዎን በቲ ዶብ ንትግራይ ይኣቱ 300,000 ሰራዊት ኣለዎ ክብለኩም ፀኒሑ ረይዎ ሕጂ ትመዝኖ ኢኻ ንሰብ ትመዝኖ ኢኻ እቲ ዘለዎ ፖለቲካዊ ገምጋም ማለት እዩ ፖለቲካዊ ገምጋም ንባብ ናይ ምንባብ ተኽእሎ ብጣዕሚ የለውን እዚ ኢና ዝበለና ዋላ ምሾም ጎሉሲ ናብቲ ናይ ከንቀደሞም ናብ ቤተክርስትያኖም ክኸዱ እዩ ዝግባእ ነይሩ ማለት እዩ 300,000 ቅድሚ 18 ዓመት ዝነበረ ሰራዊት ኤርትራ እዩ ሕጂ ኣብ ዝኾነ ቦታ ሰራዊት የለን ኩሉ ገሊኡ ዋላ ዓዲ ዝኸብለሉ ኣለዉ መን እዮም
እንታይ ኢልዎም ብረት ጥራይ ሕዝብ ትገዛኹም ግን በዓልኩም ትፈጡ ድሓን ሓዳፍን ግበር ኢልዎ ምክንያቱ ዝኾነ ስግኣት ዝበሃል ቀ የብሉን ህግደር ኣይገርሞ ወተሃደራዊ ሓይሊ ካብ ኢትዮጵያ ዘይ ስግኣት ዝበሃል የብሉን ዘቲርዎ ይፈልጥ ንህዝቢ ከምዚ መዐሸው ጥራሕ እዩ እንተደልዩ ዝጥቀመሉ እምበር ሰብኣ ብዓዲ ዘሎ ብረት ሂብዎም ጥራሕ እቶም ከብሊሎም ናብራ ከቢድዎም ዓዳ ዝበሉ ብረት ሂቡ ታብ ብረት ከይድርብያ ኮፈልኣ ገዛ ካይልዎም ኣብ ገዛ እዮም ዘለዉ ኣብ ሓይሊ ሓሙሽተ ሰብ ኣለዉ ቦጦለኒ ዓሰርተ ገለመለ ብርጌድ ከዓኒ 30 ክኸውን ይኽእል ዝርካቡት መንእሰይ ኣሎ ዝበሃል ኣብ ትካላት ኣሎ ኣብ ሓሻጎልጎል ኣሎ ኣብ ቤት ገርግሽ ኣሎ ገደም ኣሎ መረብ ኣሎ ኣብዚኦም ዝበሃሉ ትካላት መንግስቲ ኣብዩ ዘሎ እቲ ትግርኛ ኣብ ህንፃ ማለት እዩ ምክንያቱ እንታይ ዝገብር ሓንቲ ነገር ንእሽተ ነገር ክነገረኩም ምስጢር ኣይኮነን ቀቢላ ተኾንካ ናብ ሰራዊት ይሰደካ ዝኾነ ሰብ ክፈልጦ እዚ ማለት እዩ ቀቢላ ተኾንካ ናብ ሰራዊት ኢካ ትኸይድ ምክንያቱ ኣይፀልእዎን እዮም ኮፍ እዮም ዝብሉ እቲ ሰራዊት ትናብራ ሰራዊት ኣይፀልእዎን እዮም ኣይሓቱን እዮም ከዓ ትግርኛ ተኮይኑ ትኽኢሉ ናብ ሚኒስትርታት እዩ ዝመፅእ መጠበሪ ክትገብረሉ ኣለካ ዓራት ፅቡቅ መደቀሲ ምስ ፍርናሹ ገለ ቴሌቭዥን ክርኢ ኣለዎ ጀነሬተር ገለ ኤሌክትሪክ ክትገብረሉ ኣለካ ቁርብ ከዓ ዶመስካ ክመሓየሽ ኣለዎ ኣብ ሚኒስትርታት ክሳብ 6,000 ዝኽፈል ሰብ ኣሎ ክሳብ 6,000 ዝኽፈል ኣሎ ኣብ ሚኒስትርታት ንወርሒ ክሳብ 2,500 ኣቨረጅ ኣብ ኩሉ እዩ ዳርጋ 2,500 ናፋ ኣቨረጅ ክትሪኦ ከለካ ኣብ ኩሉ እዩ እቲ ነዳዲ ሰሪካ ስሚንቶ ሰሪካ ተንዲኖ ሰሪካ በዓልካ ዝውስኮ ሱ ካልእ ዘረባዩ ሰብ ግን ኣብ ሚኒስትርታት ዘሎ ትግርኛ ዝበዝሕ 99% ትግርኛ እዩ ካልእ ቀቢል ኣብ ሚኒስትርታት እየ ንሱ ሕጂ ዝሓሸ መነባብሮ ኣለዎ መጠበሪ ማለት እዩ ካብ ኮሩስ ናብ ኮሩስካ ይሰግር ተቀቢላ ግን ዳይረክት ናብ ሰራዊት ይስደድ እተን ዘለዋ በቃ ኣመስጊን እዩ ዝነበር ተን 400-500 ዶሞ ዝመፅኦ ንዓ እንዳመስገነ እዩ ዝነበር ሕጂ ኣብ ሰራዊት ከም ትገብሮ ኣስራ ዝብሎ ዝነበረ የለን 300,000 ሲትረፍሲ 30,000 ሰራዊት የለን ምክንያቱ ንኢትዮጵያ ክትመፅያ ኢሉ ህግደር ሓንቲ በዓል ሓሲብዎ ኣይፈለ ዋልሓንቲ ኣይ ከምዘላ ኣይዝክራን እቲ ሰብ ግን ኣብ ሚኒስትርታት ኣሎ ሕጅታ እዚ እቲ ስከሌታል ኣሎ እቲ ስጋ ግን ተመዝሕቁ ኣሎካቲ ሰራዊት ማለት እዩ እቲ ስከሌታል ግን እቲ ስርዓተ ኣስካሬን ኣሎ እቲ መሓውር ኣሎ መስራዕ ኣላ ጋንታ ኣላ ሓይሊ ላ ስጋ ግን የለን ስጋ ተመዝሕቁ ገሊኡ ስደት ኣሎ ገሊኡ ከዓ ሚኒስትርታት ኣሎ ኣብ ዘድሊ ሰዓት ግን ኣምፂኡ ዝርከቡ ክሰኩዓሉ ይኽእል እዩ ማለት እዩ እዚዩ ትቃወማና ህግደር ዘሎ ሓንሳብ ትድውል ዘለካ በጃኸመን እያ እዚ ትቃወማ ጎብሮ ኣስራት ንግረ መገድካ ክነግረካ ማለት እዩ ክሳብ ክንዱኡ 300,000 ሰራዊት ከም ዘሎ ምሲልካ ንኢትዮጵያ ንሕዳ ሻዕብያ ኣሎ እናበልካ ህዝቢ ምትላል ይትረፍ ህዝቢ ይተታሉ ዘየለ ስእሊ ተሃብዎ ወይ ሓንቲ ነገር የለን ኣብቲ ናይ ሃሲዋ ዝብል ግን ኣይ ሰላማይ ኩናሲ ኣይ ሃስያን እዩ ንኤረትራ ኢና ዝብል ንሕና ደጋግምና ማለት እዩ ንኤረትራ ሰ ኣይ ሰላማይ ኩናት ክንዲዚኣስ ኣይትንክፋን እዩ ዝኾን ነገር እዩ ዘይትንክፋ ሕጂ ብጭብጢ ኢና ንዛረብ ንሕና ብጭብጢ ሲ ኣብ ኤረትራ ዝፈረየስ ናበይ ድዩ ዝኸይድ እዩ ትነጥ ኣብ ኤረትራ ዝፈረየ ብባሕሪ ጌርካ እንተነፊዕካ ንእስራኤል እንተነፊዕካ ንሃገራት ኤሮጳ ናብ ምዕቡል ዕዳጋ እዩ ዝስደድ ኣብ ኤረትራ ዝፈረየ ፍርያት ናብ ኢትዮጵያ ይኮንካ እንትሰዶ መን ክሕሽሾ መን ክገዝኦ እዩ ትነጥ መሰረት እውን ወደብና መኺኑ ጠጠው ኢሉ እዩ ዘሎ ዓይነቲ ሃገር ያብኡ ናታ ዓቕምታት ክሳይ ትገብር ክሰርሕ ኣይከኣለን ባሕሪ ማለት እዩ ሕጂ እቲ ኣይ ሰላማዊ ኩናት ውራ ኢልካ መናውራ ንህዝቢ ዝጥቀመሉ እዩ ህግደፍ መናውራይ ከምዚ ስለ ዘለና እዩ ዝብል እምበር ብመደብ እዩ ጠጠው ኣቢል ወደ ተቆጠባ ጠጠው ኢሉ መንነት እዩ ዝሰርሕ ዘሎ ጎብሮ ኣስራ ቁርብ ክርዳእካ ማለት እዩ ኣይ ሰላማዊ ኩናት ንትግራይ ጥራሕ ዝሓንካ ንትግራይ ሓኒቕዋ እዩ ምክንያቱ እቲ መውፈሪ ቦታ በዚ እዩ ዘሎ መውፈሪ ኢካ ብቅድሚካ ትኮይኑ ኮ ተሓኒካ ይትበሃልን ኢካ እንቶም ሰባት ይርድኦም ብየን ኢካ ትወፍር እዩ ትነጥሪ መውፈሪ ኢካ ብቅድሚካ ንድሕራሉ ኮይኑ ነፃ ትኮይኑ እቲ መውፈሪ ኣይተሓነቕካ ንስኻ ትትወፍረሉ መገዲ ንድሕር ተኸልኪሉ ግን ተሓኒቕካ ይበሃል ሕጂ እቲ ኤረትራ ወይቲ መንግስቲ ኣይተሓነቐን ዝወፍረሉ ብቀይሕ ባሕሪ እዩ ኣብ ደገ ባሕሪ ብኡ እዩ ከምዚ ቀደም ኣክስማይ ኪንግዶም ከሎ ብኣድሊስ ትወፍር ነበረ ብኡኢካ ትወፍር ንጎንደር ንሽዋ ኣይትወፍርን ኢኻ ካብ ኢትዮጵያ ስክንደይ ዝተርፋ ኢልኩም ሕሰቡ ንዓመት ንዓመትሲ ዋላ 2,000,000,000 ካብ ኢትዮጵያ ተሪፍዋ እቶት ኣይኮነን እወጥዎ ገለ ነገር ክጠቅም ይኽእል እዩ ግን ወሳኒ እቶት ኣይኮነን ንሱ እቲ መንግስቲ ግን ምስተር ዓበይቲ ሓይልታት ከይተረፈ ተጋጭዩ ናባና ከኣቱ ዝግብኦ ብዙሕ ኣታዊታት ወላ ሰሪሑ መግደፎ ሰሪሑ ዝሸጦ ብኸፉ ዝኣቱ ክእቶት ነይርዎ
ብኸፉ ዝኣቱ ምስ ኣሜሪካ ተሳኒድ እዩ ምስ እስራኤል ተሳኒድ እዩ ብኸፉ ተገቲሩ ወይ ከምዚኣ ገንዘብ ሃቡኒ እዩ ኣነ ወይ ከዓ ከምዚኣ ክገብር እየ እዳበለ ጥንቅዕት ኮነ ንክእል ነይሩ ክትፈልጥዎ ዘለኩም ከይሰርሐ ወይ ከምዚኣ ግበሩ ወይ ከዓ ኣነ ከምዚኣ ክገብር እየ እዳበለስ ክነብር ይኽእል እንዳፈራርሀ እዚ ቦታ ንኢራን ክበአ እዚ ቦታ ንሩስያ ክበአ ወይ 3 ቢልዮን ሃባ እንዳበለሲ ክነብር ይኽእል እዩ ቀይሕ ባሕሪ ናይ ምንባርን ዘይምንባርን እዩ ንእስራኤል ወይ ንረብሓ ኣሜሪካ ግን ብመሰረቱ እሱ ቆጠባ ወይ ምዕባላ ኣይደለየን ብከምኡ ኣይስራሕ ትመንን እንድሕር ራህዋ ኣሎ እቲ ህዝቢ ክንቀሳቀስ ተፈቲኑ ቤት ትምህርቲ ክትከል እዩ መናብሮ ክመሓየሽ እዩ እቲ ትግርኛ ምስቲ ምዕባለ ናይ ምውንጫፍ ባህሪ ኣለዎ መንነት ሰረት ስለ ዘለዎ ይብገስ እዩ ይነጥር ይቀልጢፉ እዩ ዝኸይድ ማለት እዩ ስለዚ ክትቋፃጠሮ ኣይትኽእል ኒኻ ፍሬኖ ክትሕዛ ኣይትኽእል ኒኻ በቃ ይብተን ትትሸዓተ ቢራ ክትሕዞ ትኽእል ብክሳዱ ሓኒካ እዩ ተፈሪድና ኢና ንድኽነትሲ ተፈሪድና ኢና ኣይ ሰላም ኣይ ኩናት ኣይኮነ ኣይ ሰላም ኣይ ኩናት እቶም ኣገለባን ዘላንበሳን ዘለዉ ጥራይ ኣብ ቀብሪ ክራኸቡ ስለዘይክእሉ እዚኣ ጥራሕታስ ኣብ ቀብሪ ክራኸቡ ይኩሉን እዮም ጓሎም ክበፅሑ ይኩሉን እዮም ወዶም ክበፅሑ ይኩሉን እዮም እዚ ዩ ትኽሳራ ብወገን ኤርትራ ካልእ ዝኾነ ኩኖ ኢትዮጵያ ክስደድ ዝግብኦ ዕዳጋ ወይ ካብ ኢትዮጵያ ንፅበዩ ዕዳጋ ሃገር ክልውጥ ዝኽእል ቁጠባ ክልውጥ ዝኽእል የለን ዋላ እቲ መናባብሩ ኣየፍቅደሉን እዩ ንህዝቢ ኢትዮጵያ ክሕሽሽ ኣየፍቅደሉን እዩ እቲ ዓመታዋታዊ ወርሓዊ እቶት ናይ ህዝቢ ኢትዮጵያ ሲ ሓሻሽ ክሕሽሽ ኣይክእሎን እዩ ንእሽተይ ነገር ይቀረ ሰከን ድማኖ ሕሱር ክዳን ሕሱር ገለ እዩ ክወስድ ዝኽእል እቲ መናባብሮ ናይቲ ህዝቢ ደረጃ ዕብየት ማለት እዩ ስለዚ ብኤሪቲ ሃሲዋ ክትንከል ሃገብሪ ኣስራሲ ኣይ ሰላማዊ ኩናት ብኤኒ ሃሲዋ ንሕና ኢና ዓዊጅናዮ ወይ ህወሓቲ ዓዊጃቶሞ ተዓዊትሃሉ ክበሃል እዩ ኣይኮነን ንትግራይ ግን ሓንቲ ፀገም የብላን ይብል ነሩ መንፃሩ ክገርመኩ ነቲ ህዝቢ ብሕማም ኤድስ ዝሰዖ ዘሎ ኣይዝክርዎን እዮም ምዝካር ዝበሃል የለን ወይ ከም ሰብ ምሻሎ ከም ሰብሲ ኣዋልድ ደቂ ዓደይስ ካልኦት ላገፁለና ኣሎ ኢልካ ምሕሳብሲ የለን እንታይ ዘርእካ እዚ ኣብቲ መንነት ኮምፕሊትሊ ዜሮ ምዃኖም በቃ ሰብሲ ኩሉ ሓደ እዩ ንጓል ዓድኻስ መፅኡ ሓደ ናይጀርያ ፃወተላ ተሉ ዩዚ በቃ ሰብ ኩሉ ሓደ እንታይ ሞ ኢልካ ስቕ ትብል ማለት እዩ እዚ ሞት እዩ ብሂወት ከለካ ሬሳ ተቀይርካ ማለት እዩ ዘይቀንእ ህዝቢ በቃ ሬሳ እዩ ዘይቀንእ ህዝቢ ተኮይኑ መሬቱ ፋሉሉ ዝኾነ ኣትዎ ኣሕዋቱን ዝኾነ እናገፀለን ኣማሲኡ ዓሌትካ ይጠፍእ ኣማሲኡ እቲ ሓፍትካ ሓንቲ ካብቲ ትወልድ ካብቲ ሓንቲ ትወልድ እልፊ ካብ ካልእ ማለት ዝተወለዱ ዓዲ ትመልእ ወላት መንነትካ እውን ዓሽከረዋይ ኮይኑ ጠጠም ዓሽከረዋይ ኣየንቲ ሕብርያ ቀዳሚት ነራ ከማና ትዝክር ፀሊም ፃዕዳ ቀይሕ ብጫም ዝተሓወሰ እታ ኦሪጂናል ከማን ኣየንቲ ምንባር ኣይትዝክራን እዩ ካብ ሕውስዋስ ይፍጠር ሜትካ ማለት እዩ ስለዚ ዋላ ነዚ ክዛረብሉ ይኮን እዩ እቲ ሰራዊት ሓዳር ዝብትኖ ዘሎ ኣብ ማእኸል ደቂ ኣንስትዮ ዝላገፀሉ ዘሎ ብኡ ዝመፅእ ዘሎ ሕማም ቀዳማይዚ ይስራሕ ምክንያቱም ክብረት ቀዳማይ ስለዝኮነ ክብረት ቀዳማይ እዩ ዝስራሕ ክብሪ ኣቀዲምካ ትሰርዖ እዚ ብድሕሪኡ ኣብ መነባብሮ ትመፅእ ማለት እዩ ንስኻ ካብ እናበላዕኻ ካልኦት ሰባት ክራሲኻ ብጡሙይካ ክብረትካ ክትሕሉ ይበልፅ ስለዚ ክብረት ቀዳሚት እያ ብድሕሪ ዝመፅካ መነባብሮ መፅእ መነባብሮ ከዓ ከምዘርአ ዘለና ብድኽነት ባዕሉ ይብል ነሩ ካብ ኢትዮጵያ ሙሉእ ትግራይ ቀዳሜይቲ ይብል ነሩ እንታይ ስለዝኾነ ምስቲ ኤረትራ ስለተሓነቐት ጥራሕ እዩ ስለዚ ተሓነቐት እዩ ዘፍረየቶ ክትሸይጥ ኣይትኽእልን ወይ ኣታዊ መፅኡ ዝሓሸ ዕዳጋ ኣብኡ ክፈጥረላ ኣይክእልን ኣይክእልን እዩ ቤን ዝኣተ ወይ ኣብ ዕዳጋ ትግራይ ሕሱር ህዝቢ ክወስዶ ዝኽእል ነገራት መሳለጢ እያ ክቕርብ ወይ ከዓ ዘፍረየቶ ዝርከብ እያ ክሰድድ መሰረቱ እውን ኣብቲ መፍረ እውን የላን ኮምፕሊት ልብድኽነት እያ ኮዘላ ወረብ ምፍራይ ኣይበፅሕትን ኣብ ምሳሕና ድራርን እያ ዘላ ትግራይ ተመሲሕካ ሲ ንክድረር ሰለስተ ግዜ ከምትመለስ ዝበሎ ሰለስተ ግዜ ንምብላዕ ስጋብ ሕጂ ትቃለስ ዘላ ትግራይ ኣፍርያ ክሸይጡ መግደፉ እዚ ዋላ ሕመቕ ናይ ህወሓት እንተለዎ መሰረቱ እቲ ጠንቂ ግን ኣይሰላማይ ኩናት ዝበሃል ልክዕ እዩ ወላ ኣይሰላማይ ኩናት ከሎ እቲ ናብራ ከም ገለ ነገር ጌርካ ክመሓይሽ ይኽእል ነይረኸውን እዩ መንፋዓተ ዝህልዎ ከምቲ ዝብሎ ነበረ ገንዘብ ንሶም ስለዝወስድዎ ሚሌናቶም ሓለፍቲ ስለዝሰርቅዎ ክካፈላይ ከኣለን ኣብ ሓደ ጣውላ ዝሰትይዎ ገንዘብ ናይ ሓደ ስንኩል ሲ ዓረብያ መግዝኦም ነይሩ ናይ ሓደ ስንኩል ዘንቀሳቀስ ዓረብያ ግን ሓደ ሰብ ሓደ ካድሪ ህወሓት ኣብ ጣውላ መስተ ይሰትዮ ይብል ነይሩ እዚ ሓቂ ክኸውን ይኽእል እዚ ናቱ ጉድለት ኣለዎቲ ማለት እዩ ብመሰረቱ ግን ታይ ሰላማይ ኩናት እቲ ጠንቂ ድኽነት ናይ ትግራይ ዓደብቲ ክብረት ካልኣይ ካብዚ ድኽነት ዝኸውን ዘሎ ማለት እዩ እንተ ብወገን ኤረትራ ግን ኩሉ ሰብ ክፈልጦ ዘለዎ ዋላ ህግደፍ ይኹን ዋላ እቲ ብወገን ትግራይ ዘሎ ህዝቢ እውን ክፈልጦ ክልት እዩ
ትብህግደፍ ዘሎ ስለምንታይ ና ንድኽነት ተፈሪድና ኢሉ ክሓትት ኣለ ስለምንታይ ንሕና ብዙሕ ክነፍርድ ንኽእል ኢና እዞም ኩሎም ድጋታትና ተሰሪሖም ጠጠው ኢሎም ዘለዉ ረይዎ ኣብኦም ናይ ስጋ ከብቲ ክተፍሪ ትኽእል ናይ ፀባ ከብቲ ክተፍሪ ትኽእል ኣሕምልትን እኽልን ክተፍሪ ትኽእል ባርካ ረይዎ ባርካ ዓይንኻ ስጋ ዝዓውር ጠሚትካ ይትውድኦን ኪድ ውዒልካ ይትውድኦን ኣነ ዝበለ ህልም ዝበለ ጎልጎል እንታይ ፍርያት ኣለዎ ገርሰት ኣሎ ገርሰት ኣሎ ድጋ እንታይ ኢና ፍሪና ኣሉ ኣገልግሎት ኮንካ ኮ ንሃገርካ ዝረብሕ ክተፍሪ ከለካ እውን ደስ ኢልካ ኢካ ተገልግል እቲ ዕዳጋ ይረጋጋእ ነይሩ ተዝኸውን እንዳፍርካ ብኣገልግሎት ፅቡቅ ኮፍ ኢሉ ሰብ መገልገለ ነይሩ ሃገሩ ህዝቡ ዕዳጋ ተተመሓይሹ ክሕተት ዘለዎ ግን ክግበር ዝከኣል ነገርሲ እንታይ ኮይኑ እዩ ዘይተገበረ እንታይ ኮይኑ ወደባትና መኺሉ በዓል ሲዋተር መሕልፎ ቅድም ፅቡቅ መንእሰይ ይሰርሓሉ ነይሩ ንሕና ይኮንና ሶማል ከይተረፍዓው ቦታ ረኪቦም ይሰርሑ ነይሮም ሶማል ኣለው በዚ ሕንጡብሎ ዝበሃል ባፅዓዊ ማዓስከር ተባሂቦም ኢሎም ንሶም ከይተረፉ ሰርሑ ነይሩ ወደብ 24 ሰዓት ይሰርሕ ነይሩ ኩሉ ጠጠው መበሊሲ እንታይ እዩ እንተ ኢልካ ተሓቲትካ ኣብ መወዳእታ ብኣይ ሰላማይ ኩናት ወይ በዚ ናይ ኢትዮጵያ ክሳይ ዝምኽነ ይኮነን ውራ ኢልካ እዩተኸልኪሉ በዓሉ ፕረዚደንት እሳያስ ተብል ነይሩ ቀይሕ ባሕሪ ገማግም ባሕርና ክትሪኦ ከለካ ናይ ደቂ ሕድርትና እዩ ዝመስል ይብል ነይሩ ደቂ ሕድርትና እቶም ደገፍቲ ትበሃሉ ሕዋትና ግንታይ ትብሉ ከምኡ ክከሎ ኣየወ ኣንታ ጅግና ትብልዎ ናይ ወዲ ሕድርትና እዩ ዝመስል ባሕሪ እናበለካስ ከመይ ጌርካ ንሰብ ጅግና ትብሉ ስለምንታይ ናይ ደቂ ሕድርትና መሲሉ ኢልካ ኢካ ተሓቶ ዝግባእ እቲ እምሮከ ትኽክል ኣሎ ድ መሰረቱ ትኽክል ኣሎ ድ ንሕና ከምኡ ንብለኩም ከለና ፅቡቅ ስለንደሊ ብሓባ ስለንነብር ሲ ኣብ ሓደ ናይ ፅቡቅ መስመር ክንመፅእ ስለ ዘለና ከም ፅልእ ገለ ኣይኮነ ናይ ወዲ ሕድርትና እዩ ዝመስል ገማግን ባሕሪ እናበለካ ጅግና ትልካዮ ዋ ገለ ናይ እምሮ ፀገም ኣለካ ማለት እዩ ሕጂ ስለምንታይ እዩ ከምኡ ኮይኑ ኢልካ ዩ ክሕተት ዘለዎ ዓሳ ከማን ዓሳ ኣብ ኢድና ዘሎ ዓሳ ሲ ፋብሪካ ይደሊ ማሽና ይደሊ ገለ ይደሊ እዚ ዓሳ እዚ ከማን ሰደድ ክንሸይጣ ይከኣልና ሽሪምክ ዝበሃል ኣለዉ ክቡራት ጋብላ ናቶም ኣሎ ከመይ ዝኣመሰለ ጋብላታት ኣብ ባዓል ሲዋተር ነቑይፅሎቲ ጋብላ ማ የብሉ ገለ ይብሉ ተጓሒፉ ተጓሒፉሎቲ ሽሪምክ ዘፍሪ ኣብኡ በቃ ኩሉ እቲ መንፈስ ናይ ስራሕ መንፈስ ናይ ቆጠባ ናይ ወፍሪ ናይቲ ህዝቢ ቀቲልዎ እዚኣ ከዓኒ ትሸዓተ ብሄራት ዝበሃል ኤርትራዊ መነስጋ ዝስራሕ ክትስሕና ዘለካ ባዕሉ ሳያስተየሉ ዓይነቱ ኮይ ዝፍለ ካብቲ ናይ በረኻ እምበር ሕጂ እውን ከቢድ መስዋዕት ኢና ንኸፍል ዘለና እዩ ዝብል እንድሕር ትርድእዎ ኮንኩም ቶም ሰዓብቲ ህግደፍ ማለት እዩ ዓይነቱ እዩ ዝፍለ ካብቲ ናይ በረኻ እምበር ወላ ሕጂ ከቢድ መስዋዕት ኢና ንኸፍል ዘለና እዚ ታይ ማለት እዩ ዕድል ግዜ ኩሉ ተሸይጡ ንምንታይ ነቲ መንነት ንምስራሕ ሓደ ዓይነት ማሕበራዊ ምህንድስና ንምስራሕ ሓደ ዓይነት ክብርታት ዘለዎም ህዝቢ ንምስራሕ ብድሕሪ ኢካ ትብገስ ንምንታይ ድና ኣይሁድ ተወንጭፎም ንሪኦም ዘለና ሃገራዊ መንነት ስለ ዘለዎም ኩ ሓንቲ ዓይነት ሃገራዊ መንነት ኣለና ኣይሁዳዊ መንነት ኦሪታዊ መንነት ኣለዎ እዚ ሕጂ መበገስ ይንዖም ኣብ መንነት ዕንክይኪ ዝብልሉ ምክንያት ኣለ ማይኖሪቲ ክህሉ ይኽእሉ እዮም ሃገር ግን በቶም ናይ ብዙሓት መንነት እያ ትኸይድ ምስቶም ማይኖሪቲ ክኸለል ዝብለሉ ምክንያት ኣለ ማይኖሪቲ ተጠቃማይ መሰለት ይሕልዎ ኣሎ ሃገራዊ መንነት ግን ናይቲ ብዙሕ ናይቲ ሃገር ዝውክል ህዝቢ ንኣብነት ሩስያ ተወሲድና እቲ ኦርቶዶክስ ከም ሃገራዊ መንነት እያ ተወስደዎ ሩስያ ኣስታት 140 ሚልዮን እዮም ካብኣቶም 15 ሚልዮን ዝኾኑ ብውሕዱ ኣስላም ኣለዎ እቲ ዝበዝሐ ግን ኣብ 120 ሚልዮን ዝኸውን ኦርቶዶክስ ሃይማኖት ዘለዎ እዩ ሕጂ ሃገራዊ መንነት ናቶም ንሱ እዩ ንምንታይ ኦርቶዶክስ ሃገራዊ መንነት ገርኩም ክብልዎም ኣይኮኑን እዮም ቶም ማይኖሪቲ ፑቲን ስንታይ ይብላ ዘረቡ ሩስያ ሲ ነቶም ውሕዳን ኣይትደልዮም ኒያ ቶም ውሕዳን ግን ንሩስያ ይደልይዋ ይብል ማለት እዩ ውሕዳን ንሩስያ ይደልይዋ ሩስያ ግን ነቶም ውሕዳን ኣይትደልዮም ኒያ ምክንያቱ ኣድልይዎም ክነብሩ ኽእሉ እዮም ኣየድልየና እንተ ኢሎም ግን ክገድፍዋ ኽእሉ እዮም ኣይትህሰን እያ ሩስያ ፀገም የብሉ እቲ ሒደት ግን ኣዝኻ ኢካ ተድልዮ ንስኻ ንኣብነዚ ሕዳርን ኣይተድልየኒ ኒያ ኤርትራ ተይሉ ንሱ ጥራሕ እዩ ዝህሰን ንሕዳርብ ኣይተድልየኒ ኒያ ምባሉ ስንዓኻ ዝጎድለካ ነገር የብሉ 1% ወይ 2% እዩ ራሻይዳ ኣይተድልየኒ ሓተልካ ዝጎድለካ ነገር ይብሉን ዕዳ ጥራሕ ዝቐለልካ ሕጂ ንሶም እዮም ንዓኻ ዝደልዩካ ከም ምዕቆብን መፀግዕን እምበር ንስኻ ይኮንካ ንዕቆም ትደልዮም ስለዚ እቲ ሃገራዊ መንነት ናይቲ ሃገርናታዩ ኣጋዝያ እዩ እቲ ትግርኛ ነቲ ትግረን ልዕሊ 80% የቁም ኣብቲ ሃገር ኣጋዝያን እዩ መንነት ኣብቲ ሃገር ማለት እዩ 100% ክኸውን ኣለዎ መንነት ኣይበሃልን እዩ ኣብ ዝኾነት ሃገር ሚት ካብ ሚት ሓደ ዓይነት ጥራይ ዝነብረላ ህዝቢ የላ ናይቲ ዝበዝሐ ህዝቢ ግን ሃገራዊ መንነት ይኸውን ሕጂ ናይ ትግርኛን ትግረን ደሚርካ ኣሎ 80% ስለዝኾነ ኣብ ኣዝያዊ መንነት ኣለዋ ሕጂ ሲ
ከምቲ ዓንተ ብዝበልናየስ እንታይ ፀገምካ ንሕዳር ተዘየምፃህወሲ ንሕዳር ገዲፈየ ከይድኒ መን ከግደፎ ኢልካ ማየት ወሉ ኤሌክትሪክ ትወሉ ብቋንቁ ምሃሮ ተዘይ ከሆነ ግን ኣነ ንሱን ንሰማዕሉ ሓደ ደንቢ ክሰርሐ መናብኡ ክትምለስ ናብኡ ክትምለስ ካ ትናካ ዝርከቡ ክተጥፍእ ሕጂ እዚዩ ትፀገም ብድኽነት ኢኸዓ ዝስራሕ ሓኒካ ንኣብነሲ ህንፃ ስራሕ የለን ይብል ነሩ ገብሩ ኣስሩ ህንፃ ዓስራ ህንፃ የለን ኣብ ኤርትራ ከም ዝሪኦ ዘሎ ካ ይስራሕን እዩ ተኸልኪሉ መን ክሰርሕ እንድሕር ተፈቒዱ ገብሩ ኣስራ እቲ ውሽጣዊ ናይ ኤርትራ ክነግረካ ብሓደ ለይቲ ሽሕ ገዛውቱ ተሰሪሑ እዩ ሓድር ካገርሞ ብሓደ ለይቲ ኤርትራ ስደት መከራ እዩ ጥዑም ኣይኮነን እቲ ስደት ምውፃእ ግን ዓቕሚ ኣለዎ እቲ ህዝቢ ቆጠባዊ ዓቕሚ ኣለዎ እቲ ዘይወፀአ ዝሸገሮ ናይ ብሓቂ ክሳዱ ተሓኒቁ እዩ ዝነብር ብጣዕሚ ሕማቕ ነብር እዩ ህዝቢ ኤርትራ ግን ስደት ጥዑም ኣይኮነን ስደት ውርደት እዩ ክንደይ ኣሕዋትና ዋጋ ክፈሉ ኣለው ግዳይ ኮይኖም ኣብ ባሕርን ገለን ይጥሕሉ ንዋረድ ኣለና ግን ናይ ገንዘብ ዓቕሚ ኣለዎ እቲ ህዝቢ ህንፃ እንድሕር ሓንሳብ ተፈቒዱ ከንዲ ጎልጎል ሃዞሞ ዝኸውን ጎልጎል ኣብ ሓደ ወርሒ ኣይትሪኦን ኢካ ብበላሶን ብገለን ብገለን ልኩት እዩ ዝብል መንግስቲ ግን ንዓም ስርዓያ ጠጠዋ ብልዋ ተባሃሉ እቲ ዝሰርሕ ከ እቲ ትግርኛ ጥራሕ ይሰርሕ እዚ ሕጂ ፀገም ክኸውን ነቲ ትሽዓተ ብሄራት ማለት እዩ ሓደ ዓይነት ሕብረተሰብ ኣይፍጠርን ህንፃ ስራሕ ተበልካ እቲ ትግርኛ ጥራሕ ይሰርሕ ተምሃር ተበልካ እቲ ትግርኛ ጥራሕ ልክ ኮይኑ ይወፅእ ንግዲ ተበልካ እቲ ትግርኛ በቃ ብነፈርቲ ክነግድ ይጅምር ሕጂ እቲ ካልእ ግን ሰብ ክሳግም ስለዝነበረይ ኣብዚ ደረጃ እዚ ንክተብፅሖ መከራ እዩ ሕጂ ንዓናት ገርና ኸቲርና ማለት እዩ ኸቲርና ጠጠውበል ጠጠውበል ስራሕ የለ ገለ የለ ኣብኣ ኹንካ ተፀበዮም ስጋብ ዝመፁ እዚ ፀገምና ገብሩ ኣስራት ክትፈልጦ እዚ እንተፈሊጥኩሞ እቲ ንትግራይ ምቕታል ክትገድፍዎ ይኹ ድሓን ንኤርትራ ክዎ ንሕና ኢና ነዳኽማት ዘለና ንሕና ኢናቲ ህንፃ ከምዘይስራሕ ገርና ዘለና እናበልካ ሓቂ መሲልካ ውፅኢት ትረክበሉ ዘለካ መሲልካ ህዝቢ ትግራይ ይቅተል ኣሎ ኣይ ሰላማዊ ኩናት ውፅኢት ዝረክበሉ ሕጂ ኣብ ኣፋታት ሓግን ክትመፅእ ትኾንካ ከምዝቐነየ እዩ ማለት እዩ ብምንታይ ፈታሒ እቲ ህዝቢ ህዝቢ ወን ሰላም ደሊኢና ይብል ኣብቲ ፋታት ሓግን ሽግር ኣሎ ሕጂ ኣብ ዓሰርተ ግዜ ክንዛረባ ኣይኮና ናብቲ ኣፈታትሓ ካልእ ዘረባይ እንታይ ዝብል ነይሩ ሱ መሬት ኣይንሸይጥና መሬት ኣይንሸይጥና መሬት ኣይንሸይጥና መን መሬት ዝሸይጥ ዘሎ ነት እዩ ስልካ ብስምዒ ጥራይሲ መሬት ኣይንሸይጥና ኣይኮነ መን መሬት ዝሸይጥ ዘሎ እቲ ዘረባ ዝመፅእ ማለት እዩ መሬት ዝሽየጥ መሰረቱ ሓንቲ ሃገር ዘይናታ ኮይኑ እንተ ብሓይሊ እንተ ብገንዘብ ክትወስዶ ከላ እዩ እንተ ብሓይሊ እንተ ብገንዘብ ካል ዓማፂ መፂኡ ክወስዶ ከሎ መሬት ይሽየጥ ኣሎ ይበሃል እዚ ዘሎ ግን ክልተ ልዕላውያን ሃገራት ኣለዋ ክልተ ካርታ ኣለዋ ኣብዛ ካርታ እዚኣ ዘሎ ኣብ መሬት ኢትዮጵያ ኣሎ ኣብዛ ካርታ እዚኣ ዘሎ ኣብ መሬት ኤርትራ ኣሎ ሕጂ ዓይና እዩ መሬት ይሸየጥ ዘሎ ክፋል ናይ ሓደ ከባቢ ናብ ኢትዮጵያ ዝኣተወ ተሉሲ ህዝቢ ኤርትራ መሬት ይሸየጥ ኣሎ ማለት እዩ ኣይሸየጥን እዩ ዘሎ ግን እቲ ህዝቢ ካብ ጥንቲ ምሕደርኡ ኣብቲ ኤርትራ ክመሓደር ፀኒሑ እምበር ኣብ ካርታስ ኣብ ኢትዮጵያ ይፀኒሑ ማለት እዩ እቲ ህዝቢ ምሕደርኡ ካብ ጥንቲ ኣብ ኢትዮጵያ ፀኒሑ እምበር ኣብ ካርታስ ኣብ ኤርትራ እዩ ነይሩ ማለት እዩ ሕጂ መን መሬት ይሸጥ ዘሎ ሃገር መርሕ ሰብ ክንዲ ዝኾኑ ዕብቱ ሃገር መሬት ንሸይጣ ናክለካ ክለስታ እዩ ማለት እሱ ክብል ዝግበኦ መሬት ዝተሸጠ የለን ምስቲ ህዝቢ ግን ክንዘራረብ ኢና ክብልክእል እዩ ንሱ ማለት እቲ ህዝቢ ከመይ ክኾን ከም ዘለዎ ወላሓንቲ ኩሉ ሃገርካ እዩ እቶም ናባናት መፁ ዘለኹም ህዝብና ንሕና ኣለና በዚ ናብ ኣያታትኩም ናብ መራሕትኩም ናብ ኣሕዋትኩም ይኹም መፂኹም እቶም ናብ ትኸዱ ዘለኹም እውን ኣሕዋትኩም ኣለውኹም ናህና ባእሲ ትረኣዩ ግዜያዊ ባእሲ እዩ ንዓና ይትረኣዩ መሬት መሬትኩም ህዝቢ ህዝብኹም መንነት መንነትኩም እዩ ንዓና ሪኹ ደድሕረና ገልጠምጠም ኣይትበሉ ኣማሲኡ እውን እዚ ህዝቢ ሓደ ምዃኑ ዘይተርፎ እዩ ኢሎም ኣክንዲ ዝዛረቡ መሬት ይሸይጥ ኣለና ንዓቱ ኣመል ዋላ ቀደም ተሪኢኹም እውን ሕማቕ ዘረባ ዝዛረብ ሰብ እዩ ከምዚ ይንዕቁካ እዮም ቴልካ ንህዝቢ ስንታይ እዩ ማለት ሃገር ዝመርሕ ሰብ መፅኡ እዞም ህዝቢ እዚኦም ይንዕቁካ እዮም ክትብሎ ከለካሲ ንዓተ ጣፋ ብጎዞሞ ማለት ኮይ ሓደ መራሒ ሃገር ፖለቲካዊ ከምዚ ኢሉ ክዛረባ ይግባእ እዩ ንነገራት ባዕሉ ይርኦም ኣሎ ባዕሉ ይዕዘቦም ኣሎ ግን ቁሩብ ነቲ ሰብ ማዕር ከምኡ ናብ ሓዊ ዝወስድ መራሕቲ ኮይኑ ከጥካ ኣካልካ ዝመረፅካዮ መራሒ ዝብል ሰብ ዘጥፍ እዩ ማለት ህዝቢ ድኣብ ስምዒታት ዎ ብቀሊል ህዝቢ ድኣብ ምንታይ ኣለዎ ህዝቢ መሳኪን ኣቦታትናን መሳኪን ኣዴታትናን ጠብር ኣቢልካ ብገለ ነገር ክተሽክዖም ትኽእል ኢኻ ንስኻ ካ ዚናይ ክፍኣት ዓለም ተመሂርካዮ እምበር ንሶም ቅንዕና ጥራሕ ዘለዎ ነቲ ቅንዖ እንኦም ክትምዝምዞ ትኽእል ኢኻ ግና ይንዕቁናዮም እሞ ሃየ ከም ድሙ እዮም ዝቆፅርና ዶ ከም ክስታይዶ ኢሉ ዝዛረ ሰብ መሰረቱ ገለ ዓይነት ፅልእ ዘለዎ ሰብ ከጣፍእ ዝደሊ ሰብ ምዃኑ
ካብ ጥራሕ ትመዝኖ ኣለካ እሱ ኸሶም ነይሩ ስዩም ሓስዩ መለስ በዓሉ ክሕሱ ስለ ዘይደለየ ንስዩም መስፍን ግን ከድካ ሓሱ ባድመ ናባና በፂሑ ኣይኮነን ዝሓተትናያስ ዘይሓተትናዮ ከማ ናባና በፂሑ ኢልካ ሓሱ ኢልዎ ስዩም ከዓ ሓስዩ ው ይብል ነይሩ ገብሩ ኣሳት ግን ካብ ምሕሳው ዝሓይሽ እዎ ከምኡ ኢሎም ሰሚዕናዮም እኒና ንምንታይ ከምኡ ኢሎም ብዘየገድስ ግን ካብ ምሕሳው ዝሓይሽ ካብ ይንዕቁካዮም ከም ድሙኦም ዝቁፅሩ ካልካ ህዝቢ ኣብ ስምዒት እቲ ከዓ ሰብ ክተቆሳትር ካብ ምሕሳው ከማ ትሓይሽ ነ ሕጂ ብመሰረቱ ናይ ቅንዕና ማለት ናይ ለባ መራሒ ነገራት ብጥበብ ክፈትሕ ናይ ዝኽእል መራሒ ባህሪ የብሉ ባህሪ የብሉን ብጭብቲ ካብ ሕሉፍ ታሪኩ ማለት እዚ ዩ ነይሩ እቲ ዘረባ እቲ ናይ ዓረና ዝገልፆ ንዕ እዩ ዝምልከት ዓረና እንታይ እዮም ከመይዮም ውሽጣዊ ጉዳዮም ምስ ህወሓት ዘለዎም ርክብ ኣውና ንዛረብና ዓረና ንህዝቢ ትግራይ ዝውክል ዝኾነ ክብርታት የብሉ ወይ እውን ንህዝቢ ትግራይ ክትቅርበሉ ትኽእል ዝኾነ ነገር ኢና ከመጋዓዝያም ገይሩ ንትግራይ ሲ ዘርባሓ ምንቅስቃስ የለን ዝኾነ ኣይመፅን ማንያቱ ኣጋዝያ እንታይ እዩ ዝብል ዘሎ ዝተጋሰ መሰላይ ዝመልሰላ ዘሎ ዓረና ከንታይ እዩ ክመልሰላ ዓረና ሲ እንታይ እዩ ክመልሰላ ዘይብሉ ከንታይ እዩ ዝህብ ዘይብሉ ሲ እንታይ እዩ ክህብ ዝኽእል ኣጋዝያን ግን ዝተጋሰ መሰል ትግራይ ይመልስ ኣሎ ንሕና ንብል ዘለና ቀይሕ ባሕሪ ኣገዳሲ ነገር እዩ ኣገዳሲ ነገር እዩ እቲ ሕውነት ቀዳማይ እንዲስራሕ ኣብ ደረጃ ቆጠባ ኣብ ስራሕ እንተመፂና ናብራ ህዝቢ ክመሓይሽቲ ኮይኑ ግን ባሕሪ ሲ ኣገዳሲ እዎ ሕጂ ዝረበሉ እቲ ጎቦ እንቲ ባሕርን ሓደ እዩ ዝርኦ ህዝብና ዋላ ብኤርትራ ዘሎ ህግደፍ ጠቕሚናይ ከባቢ ኣይነገረካ በቃ ኣብቲ ጎቦ ኮንካ ሓንቲ ላም ሓንቲ ኣድጊ ሒዝካ ኣብቲ ጎቦ ኮፍልካ ኣብኡ ትነብር ኣብቲ ጎቦ ማለት ኣይንገረካን እዩ እንታይ ክተውፍር ትኽእል ኣብኡ እንታይ ክሰርሕ ትኽእል ናይ ቆጠባ ነገር ዕድላት ኣይንገረካን እዩ ህዝብና ጠቕሚ ባሕሪ ኣይፈልጦን እዩ ጥራይ መስዋዕት እዩ ዝኸፍለሉ ጥራይ መስዋዕት ይኸፍለሉ ይሕልዎ ግን ወልሓንቲ ክብ ትግራይ ዘሎ ከዓ ብዝገደደ መልክዑ ጠቕሚ ይፈልጦን እዩ ማለት እዚ ግን ወደባት ኢኻ ኣብ ኤርትራ ክብለካ ከሎ ኣጋዝያን እዛ ልዑላዊት ሃገር ንኩሉና ሃገርና እያ ንዓቅባ ንጣበቐላ ንሕና ስጋብ ሕጂ ብኩሉ መለክዒ ንቃለሰላን ነፅንሓን ኣለና ካብ ዝተፈላለዩ መለክዒ መስዋዕት እናኸፈልና ነፅንሓ ኣለና ኣብዛ መስዋዕት እናኸፈልና ነፅንሓ ዘለና ሃገር ግን ወደባት ኢኻ እዩቲ ዘረባ ሕጂ ኣይደልን እየ ተልካ ሰብታ ዝብሎ ልዑ ጥራሕ ዝምልከት ኣይደልን እየ ዝብል ሰብካ እዮ ሓደ ሓደ ልቁ መፅመፅመፅ ዝብል ካድረ ተዘይኮይኑ ህዝቢ ከምኡ ክብል ኣይክእልን ጉቡእ እዩ ትካቦ ዝወሃብ የለን ግን ብቃልስኻ ኣረጋግፆ እዩ ትዘቕሩ እሳያስ ብቃልሱ እዩ ኣረጋጊፅዎ ናይ ደቡብ ትግራይ ሰብ እዩ ግን ብቃልሱ ተቃሊሱ መፅኡ ትግርኛ ዝዛረብ ትግራዋይ ስለዝኾነ ኣብይ ዓዲ ካይዱ ዝሓተተ ሰብ ኣይነበረን ጉቡእ ስለዝኾነ ኣብቲ ቦታ ካተሰቕ እዩ ሕጂ ከዓኒ ንሕና ንምስክር ኣለና ንስኹም ከዓ ብናትኩም ተሳትፎ ዘኩም መሰል ኣመስክሩ ኣብ ኤርትራ ኢና ንብል ዘለና ማለት እዩ ሕጂ ዓረና ከ እንታይ እዩ ዝብል ዓረና እዚ እንታይ እዩ ዝብል ዓሰብ ክሕዘ ንመን ክሕሾ ክትሕዞ ሪኢካ ትሕዞ ንስዋ ምልክት ሕቶን እዩ ክትሕዞ ሪኢካ ትሕዞ ናብ ካሊእ ግን ንመን ክሕሾ ካ ትሕዞ ኣምሓራን ኦሮሞን ሒዝካ መፅኻ ክትገብጦ ትግራዋይ ሓሙሽተሚታዊ ድሽዱሽተ ሚታዊ እዩ ንመን ኢልካ ካትሕዞ መን እዩ ተረባሐ ቴስዓን ገለን ፐርሰንት ህዝብታት ኢትዮጵያ ኢልካ ሳውሶ ኢልካ ምስ ኣሕዋትካ መሳና ክትቀራኸብ ንመን ክሕሸ ኢልካ ካብ ምስ ንዕኦም ክትሐጉስ ኢልካ ንፈታንስ ምሳይ ምርድዳ ኣይመሓሸካ ምስ ብሰሜን ዘሎ ትግራዋይ ሓዊካ ምርድዳ ሳይ መሓሸካ ዶ ካብ ንካልኦት ኢትዮጵያ ክትሐጉስ ኢልካ ዓንገረርቱ እዚ ዝመፅእ እንታይ እዩ ዝገብረሉ ንህዝቢ ኢትዮጵያ ሕጂ ገብሮ ኣስራት ኣካል ናይ ዝዓረና እዩ ግን ንትግራይ ዝቕርቦ ነገር ዝኾነ ነገር የብሉ ጥራሕታይ ይኽብሎም እንተሰሪሕና ክኸውን ንኽእል እዩ ኣብዚ ትግራይ ሰላም ጥራሕ ዘለየና ክንሰርሕ ኣለና ሰላም ጥራሕ ዘለየና እዚ ስኢልካ እዩ ጥዑም ዘረባ ጥራሕ ጥዑም ዘረባ ንሰብሲ እንታይ እዩ ኣሎ መስለኩም ኖ ፅብሕን ጎ ሓልፈልካ እንዲ ፀገም የብሉን ሓልፈልካ እዩ ከም ኢልካ ተማር ገለ ትብሎ ንቡር ዘረባ እዩ ፅቡቅ ዘረባ እዩ ንሰብ እቲ ሒዝዎ ዘሎ መገዲ ከምዘይጠቅም ከምዘይሓልፈሉ ሕማቅ ኩነታት ከም ዘሎ እንዳፈለጥካ ኣይ ሓልፈልካ ኣኺልካ እዩ ኣይበሃልን ሕጂ እዚ እንታይ ይበሃል ስነ ምግባር ወይ ጥዑም ዘረባ ይበሃል ስነ ምግባር ወይ ጥዑም ዘረባ ግን ንመነባብሪ ቅይሮኣሉ ሓቅን ኩነታትን ጥራሕ ነገር ዝቕይሮ ሓቅን እቲ ባይታ ዘሎ ኩነታት እዩ ዝቕይሮ እምበር ከምዚ ናይ ሓደ ሰብካ ዝተማስሊ ኢልካ ድሓኒካ ገለ ትብሎ እሱ ኣይሰርሕን ባህሊ ስለዝኾነ ሕማቕ ስለዘይትዛረብ ብድዕ ንከይትዛረብ ጥራሕካ ጥዑም ትዛረብ እዚ ግን ኣይሰርሕን እዩ ኣብ ቆጠባ ሕጂ ንሕና ንብል ዘለና እቲ ናይ ብሓቂ ኣብ ናይ ብሓቂ ዓለም እዩ ዝነብር ኣጋዝያ እዚ ናይ ብሓቂ ኢና ንዛረብ ዘለና ክስቶ ከይኩሪ ክስቶ ክጥዕማር ይኮን ኮነ ትግራይ ሲ ንሕና ተማ ኤርትራ ዘለና ማ ናብ ጎቦታት ዘለና ኣብ ውፅኢታዊ ዘይኮነ ቦታ ኢና ዘለና ውፅኢታዊ የለ ብመጠኑ ኮን ንሪኦ ነርና ሕጂ ወላ እቲ መንግስቲ ከምዝበለናይ ሓኒቅዎ ተኾነ ብመጠኑ ባፅዒ ይሰርሕ ነይሩ እዩ ይሰርሕ ነይሩ መዓት ናይ ደቡብ ትግራይ መንእሰይ ነይሩ ሓሽከት
መዓት መንእሰይ ናይ ደቡብ ትግራይ በዚ ዘይጠቅም ወፍሪ ናይ ህግደፍ ማለት እዩ ዘይጠቅም ኣብዛ ዝገብሮ ወፍሪ ደርማስ እዩ ኣብቲ ዌብሳይትና ኣለኩም ክሳብ 100 ሚልዮን ሰራሕተኛ ይክእቱ ናብቲ ሃገር ክሳብ 100 ሚልዮን ዝኮኑ ሰራሕተኛ ኣብ ናብቲ ሃገር ክኣትዉ ብዙሕ ስራሕ እዩ ዘለዎ ኣጋዝያን ማለት እዩ ብዙሕ ናይ ትሕቲ ቅርፂ ኣለዎ ብዙሕ ኣሎ ኣዝዩ ተንቲንካ ዘይቱ ግን ምስ ቴክኖሎጂ ብቐሊሉ ክስራሕ ዝኽእል ቀደም ነዘን ዝማዕበለ ሃገራት ግዜ ዝወሰደለን ሎሚ ግን ንዓና ብቁልጡፍ ክንገብሮ ንኽእል ሳላ ቴክኖሎጂ ማለት እዩ ኣብ ኣፍ ደገና ኣላ እስራኤል ቴክኖሎጂ ምፅግልና ክንገብሮ ንኽእል ነገር ኣዝዩ ብዙሕ ስራሕ ይጠለብ ክሓት ኣብቲ ናይ ህግደፍ ዝነበረ ጠፋሽ ወፍሪ ግን ንባዕሉ ክንደይ ክንደይ ሰብ ነይሩ ኣባፅዕ ይሰርሕ ነይሩ ናብ ዓሰብ ይሰርሕ ነይሩ ማለት እዩ ሕጂ እቲ ናይ ቆጠባ ናይ ወፍሪ ዕድላትና ሲ ንሕና ከማ ንባዕልና ትማ ኤርትራ ዘለናስ እቲ ከበሳስ ኣሲርና እዩ ዘሎ ንሱ ውሻጠና ንዳዓለቦና ናብ ሓቂ ርስቲ ዝከሓድ መሬት ኣይኮነን ግን ክንወርድ ንገምገም ባሕር ከዓ ሲ እቲ ዓለም ስ እንዳተላለን እያ ናይ ንግዲ ዓለም እናኮና ናይ ስራሕ ዓለም እናኮና ክንመፅእ ኢናት ንጉስጉስ ኣሎ ኣይኮነን ዶብ ትግራይ ዘሎ ማለት እዩ እዚ ማለት ግን ዓድካ ግደፍ ዓድካ ደንበ ትኩን ኣብ ማለት ኣይኮኑ ዓድካ ደንበ ትኩን ማለት ኣይኮኑ ዓድካ ብካልይ ዓድካ ትገብር ከምኡ ማለት እዩ ከምዚ ናይ በዓል ሓማሴን ሕጂ በዓል ሊባን ሲ ዓዲ ኣለዎ በዓል ሊባን ከዓ ኣባርካ ካልኣይ ዓዲ ኣለዎም ከምኡ በዓል ሓበላ በዓል እዚ ንብሎ እዚ ናይ ሓማስያን ዓድታት ሕጂ መብዛሕትኡ ካልኣይ ዓዲ ኣለዎ በዚ ባሕሪ በዚ ባርካ ሲ ካልኣይ ዓዲ ኣለዎ ኩሉ ዋላ ዝበዓል ፀንዓ ደግለ እውን በዚ ባሕሪ ናቱ ካልኣይ ርስት ኣለዎ ርስት ናቱ በዓሉ ዝሓርሶ ማለት እዩ ሕጂ ኣብቲ ገማግም ከዓኒ ናህካ ናይ ዓዶ ኣቦካ ዝኮኑ ነገር ክትገብር ትኽእል ክትሰርሕ ትኽእል መር ዓድካ ረሳዕዮ ማለት ኣይኮነ ባይዘወይ ግን እንታይ ናንብ ዘለና ኣይ ሰላማይ ኩናት ንኤርትራ ዝኾነ ነገር ኣይትንክፋን ህወሓት ይኹን ህዝቢ ትግራይ ይኹን ክፈልጦ ዘለዎ ዋላ ሓንቲ ነገር ኣይትንክፋን ሓኒቑ እኳ ዝበሃል ዝኾነ ነገር እቲ ትወፍረሉ መገዲ ምስ ዝዕንቅፀካ እዩ ኤርትራ ትወፍረሉ መገዲ ብመገዲ ቀይሕ ባሕራ ምስ ምዕብላት ሃገራት እዩ ኢትዮጵያ ትወፍረሉ ዝነበረ ከዓኒ ብመገዲ ቀይሕ ባሕርያ ገራ ምውፋር ነይሩ ኢትዮጵያ ግን ትሓኒቃ ሕጂ ኣይ ሰላማዊ ኩናት ንትግራይ ሓኒቕዋ ክትብል ከለካ ብጭጢ እዚ ገርካ ምክንያት ኣቅሪብካ ትረድብ ማለት እዩ ንኤረታ ሓኒቃ ብኣይ ሰላም ኮይናት ክትብል ዘገርም እዩ ካልኣት 300,000 ሰራዊት ዝበሎ እሱ ጌጋ እዩ ናይ ብሓቂ ጌጋ እዩ እዚ ዘርእካ እንታይ እዩ ድኽመት ናይቲ ዓረና ዝበሃል ዓረና ሳብ ፅንፅዋይ ከም ዝነብር ዘርእካ ማለት እዩ ዝኾነ ጭብጢ ይብሉ ፀብፃብ የብሉ ፖለቲካዊ ገምጋም የሉ ዋላ ብፀብፃብ ዘይብሉ በቲ ገምጋም ከማን ክዛረብ ነይሩ ሎሚ ንኤርትራ 300,000 ሰራዊት ኣለዋ ኢሉ ክዛረብ ኣብቲ ፀብፃብካ ይበፅሕ ዝወላእቲ ናይ ምግምጋም ክእለት ከማ ናይቲ ምንቅስቃስ ዓረና ዝበሃል ትግምግሞ በዚ ትመዝኖ ማለት እዩ ስለዚ ኣይ ሰላማይ ኩናት ንትግራይ ጥራሕ እዩ ዝሃስያ ዘሎ ክብራት ኣሕዋት ኣይ ሰላማይ ኩናት ብከመይ ይፍታሕ ግን ነቲ ህዝቢ ዝምልከት ዓሰርተ ግዜ ምድጋማ የድልን እዩ ንሕና ተዛሪብና ኣሉኢና ልዕላውነት ኤርትራን ልዕላውነት ኢትዮጵያን ዝበሃል ጥራሕ ዘሎ ኢና ንፈልጥ ማለት እዩ ልዕላውነት ትግራይ ዝበሃል የለን ንኢትዮጵያ ብዓይኒ ትግራይ ርኢናዮ ኣይንፈልጥን ኢና ካብ ፈለማ ስጋ መወዳእታ ኢትዮጵያ ክትብለኒ ከለካ ንናይ ሰሜን ትግራይዋይ ኣምሓራይ ወይ ኦሮሞ ማለት እዩ ዝኾነ ሰብ ክርድኦ ምናልባት እቲ ናይ ኣረዳድኣ ርዲኢት ክህልወና ኣለዎ ሰብ ክፈልጥ ኣለዎ ብናይ ደቡብ ትግራይ ዘሎ ረዳዳ እንታይ እዩ ብሰሜን ዘሎ ስንታይ እዩ ሰብ ክፈልጦ ኣሎ እዚ መሰረታዊ ነገር እዩ ንዝኾነ ብኤርትራ ዘሎ ትግርኛ ኢትዮጵያ ተልካ ትግራዋይ ማለት ኣይኮነ እዋ ኤርቲቪ እቲ ህግደፍ ስርዓት ወያነ ስርዓት ወያነ ይብል እዩ ኣብ ህዝቢ ዘሎ ግን ኢትዮጵያ ተልካዮ ኣምሓራይ ወይ ኦሮሞ ማለት እዩ ሓፂር ዝረባ ትግራይ ማለት ኣይኮነ ትግራይ 5% እዩ ዋላ እቲ ዝገበርናዮ ኩናት ሓድሕድ እኮ 100 ሰራዊት ተነብሮም ናይ ኢትዮጵያ ካብኣቶም 5 ቶም ተገር ቶም ተርስዓሲ ኣምሓራን ኦሮሞን እዩ ሕጂ ንሕና ምስ ኢትዮጵያ ትበሃል ጎረቤት ምኳንና ኢና ንፈልጥ ኣብ ልዑላዊ ሃገር ማለት እዩ ትግራይ ግን ኣካልናህና ኮይኑ ታዝዓበየ ትግራይ ኤርትራ እዛ ሕጂ ዘላ ትግራይ ኮነት ንሳ ኣክሱም ጥራሓ ዘላ ምሳ ኣክሱም ጥራሓ ብመሰረት እውን ሓደ ሲሶ ናይ ኤርትራ እያ ትግራይ ዋላ ብግፍሕ መሬታን ገለ መልኣን መፅኻ ሓደ ሲሶ ናይ ኤርትራ እያ እቲ ምዕበያ ዋላ እታ መሬት ማለት እዩ ሕጂ እታ ብቐንዳ ትግራይ ኤርትራ እያ ኣብ ኤርትራ እያ ዘላ ባሕራን ኣድሪሳን ባርካን ገለ መልኣን ማለት ሕጂ ኣካል ናህና ግን ኣብኡላ ትግራይ ህዝባን መሬታን ኣብ ኢትዮጵያ እዚኣ ገንዘብና እያ ንሕና ገንዘብ ትግራይ ትግራይ ገንዘብናና መሬትና እዩ ውራ ኢልካ ተቆሪፅና ናብ ኢትዮጵያ ተዋሂሉ እዚ ልክዒ ብመግዛእታዊ ውዕላት ሃገራት ቆይመን እወሕራይ ፅቡቅ ሃገር ቆይምና ልዕላዊት ሃገር ኣላሃና ግና
መሬት ኣለና ኣብ ኢትዮጵያ ንሕና ብመንነት ንቃል ስለ ዝኾንና ክንሓተሉ ኢና መዓስ ሓደ መዓልቲ ግን መድረኽ ኣለዎ ከምቲ ኩሉ ግዜ ንብሎ ማለት እዩ ኣቐዲምካ ነቲ ትግራይ ዘሎ ትግራዋይ ኩሕቶ እንጉዶ ኣለዋ እንታይ ኤርትራ ዳስ ክትሰርሕ ከለካ ኩሉ ግዜ ነቲ ጋሻካ ከይመፅኮ ኣሎ ጣውሎካ ካልማንካ ኣዳሊካ ኢካ ጋሻካ ትፅውዕ ዳስ ከይሰርሕካ ጋሻካ ይትፅውዕን ኢኻ እታ ኤርትራ ትበሃል ሃገር ትሕተ ቅርፂ ኤሌትሪክ ካልእ ካልእ ናይ ስራሕ ዕድላት ትፈጥር ብድሕሪ እቲ ናይ ትግራይ ህዝቢ ከዓኒ ኦረዲ ዝተዳለወት ሃገር ንዑ ይኮነን ንካልእ እንግዲ ሃገር ኣላቶ ሃገር ዓዶ እንዳዓለቡ እያ ቀዳማይ ትስራሕና ንሃና ኣብ ኤርትራ ዘሎ መንነት ኤርትራዊ መንነት ዝበሃል ክስራሕ ዝፍተን ዘሎ ንዑ ኮምፕሊትሊ ኣቋሪፅካ ብቐጥታ ናብ ቆጠባ ወፍሪ ምኻድን ኣብ ኣዝያዊ መንግስቲ ምትካልን ኣብኡ ከዓኒ እቲ ናይ ደቡብ ትግራዋይ ወደባት ምግባር እዩ ኣበይ ኣብ ልዑላዊት ኤርትራ ምክንያቱ ልዑላዊት ኢትዮጵያ ስጋብ ዘላ ልዑላዊት ኤርትራ ከዛ ዘላ እያ ትቅፅል ልዑላዊት ኢትዮጵያ ክሳብ ዘላ ልዑላዊት ኤርትራ ከዛ ዘላ እያ ትቅፅል ንኢትዮጵያ ከዓ ብዓይንን ሓራን ኦሮሞን ጥራሕ ኢና ንፈልጣ ካይገርመኩም ሕጃን ምስ ህዝቢ ምሓራ እዚ ንፃላ እዚ ክሳ ይብሉ ዮም ዝኾነ ብኤርትራ ዘሎ ሰብ ግን ባንዴራ ኢትዮጵያ ንሓንቲ ሰዓት ክሪኢ ደሊ እዩ ዋላ ነታ ባንዴራ ክሪኢ ኣይደሊ እዩ ሙዚቃ ናይ ኣምሓራ ኤርትራ ከምዘይስማዕ ትፈጥሮ ሙዚቃ ናይ ኣምሓርኛ ሲ ኣይስማዕን እዩ ኣብ ኤርትራ ኣብ እንዳባር ተሓቢኢኻ ኣብ ገዛ ተሓቢኢኻ ክሰምዖ ትኽእል ኢኻ ኣብ ፓብሊክ ኣይስማዕን ኣምሓርኛ ኣይስማዕን እታ ባንዴራ ከዓኒ ብፍፁም ዋላ ክሪኣ ኣይደልን እዩ ዝኾነ ብኤርትራ ዘሎ ሰብ ክፈልጥዎ ቶም ናይ ደቡብ ተጋሩ ማለት እዩ ማለት ኣብ ዝኾኑ ንኹም ዝርርብና ክንረዳዳ እቲ ስምዒት ክናበብቲ ህዝቢ ማለት እዩ እዚ የ ዝነገረኩም ዘሎ ቶም ሓደ ሓደ ከም ገለ ፀገም ዘለዎም ገዲፍካ ኣቨረጅ እቲ ህዝቢ ትሪኦ ከለካ ሙዚቃኦም ኣይሰምዕ ባንዴሮኦም እውን ክርኢ ደልን ንኢትዮጵያ ካ ብኣምሓራ ይጥራሕ ዝፈልጣ መሰረት እውን ንክብርታት ኣምሓራ ተባሂላ ዝተሰርሕት እያ ኢትዮጵያ ሕጂ ክልተ ልዑላውያን ሃገራት ኣለዋ ኢትዮጵያ ልዑላዊት ሃገር እያ ኤርትራ ልዑላዊት ሃገር እያ ዶብ ኣለዋ ኢትዮጵያ ዶብ ኣለዋ ዝኾነት ሃገር ብወርቂ ዝተለበጠ ካርታ ዘለዋ ሃገር የላ እዚ ኮ ወረቐት እዩ እዚ ኮ ካርታ እዩ እሱ ሕጂ ስምዒት ጥራሕ ካብ ኩንነት ዝወፀ እዩ ካርታ እዩ ካርታ ወ ናይ ጀርመን እንታይ እዩ ወረቐት ኮይቱ ካርታ ናይ ኣሜሪካ ብዓባያ ኮታይ ወረቐት እዩ ካርታ ካርታ ዘይብል ሃገር ማለ እንታይ ካርታ ካርታ ካብ ምቅላል ብወርቂ ዝተሰርሐ ካርታ ኣብ ዓለም የለን ብቡሩር ጌርካ ዝተለበጠ ካርታ ወይ ዶብ የለን ካርታ ካርታ ካ ዝኾነ ነገር ኣይተቃሎን ኢ ዝኾነት ሃገር ግን ኢትዮጵያ ትኹን ናታ ልዑላዊ ክብሪ ኣለዋ እዚ ግዜ ኤርትራ ናታ ልዑላዊ ክብሪ ኣለዋ ኣብታ ኤርትራ ግን ትግራይ ዘሎ ህዝብና ወደባት እዩ ብድሕሪኡ ዓንቀፅ 39 ንከይድፈር ብሕጂኡ ዝማጎተሉ ዘሎ ጋዝያ በዚ መገዲ እዚ ጌርካ ከዓኒ ትግራይ እንድሕር ምስ ኢትዮጵያ ክትቅፅል ወሲና ኣብ ኣዲስ ኣበባ ውክልና ኣለዋ ኣብ ኣስመራ ውክልና ኣለዋ ኣብ ክልቲኡ ፍንጥራዕ እናበለት ነበር ንዚ ዝኸውን ናፅነትን ዕድልን ከማን ብጣዕሚ ዘሐጉስ እዩ ዓብ ናፅነት እዩ ኣብ ኢትዮጵያ ከምድለያ ክትነብር ይብላ ኣለቶ ዌብሳይት ናሃማ ኣብ ኤርትራ ከምድለያ ክትነብር ከም ድላይካ ዘገላልጥ እዩ ካልኣይ ምርጫ ትግራይ በቲ ሕጋዊ መሰላ በቲ ዝተሰወቀትሉ ዝተቃረሰትሉ ዓንቀፅ 39 ኣብቲ ፈደራል መንግስቲ ጉቡእ ሕቶ ተቐርብ ዝኾነ ነገር ብሕጋዊ ዝግበር ጉቡእ ሕቶ ቅሪባ እቲ ብኤርትራ ዘሎ ጋዝያዊ መንግስቲ ከዓኒ ጉቡእ ደገፍ ይገብረና ምክንያቱ ጉዳይ ትግራይ ጉዳዩ ስለገይሩ ዝርዮ ጉዳዩ ገይሩ ዝርዮ ግን ንልዑላውነት ኢትዮጵያ ብዘይደፍር ጣልቃ ኣቲኻ ፈሳሕሳሕ ምባል ሓይሊ ለኒ በራዕራዕ ምባል ኣይኮነ ልዑላዊ ናይ ሓደ ሃገር ክተኽብር ኣለካ ግን ሓገዝ ዝገብር ንትግራይ ኣትሕቶ ማለት እዩ በዚ ሕጋዊ መሰላ ከዓኒ ምስተገንፀለት ሽዑ ከዓ ካልእ ሕቶ ይመፅእ እንታይ ምርጫ ኺ ምስ ኤርትራ ክትሕወስ ድዩስ ሃገር ኮንክ ክትቅፅል እዚ ንኢትዮጵያ ንህዝቢ ትግራይ ዝምልከት ሃገር ክንከው እንተኢሉ ዶብ ኣለዋ እታ ካርታ እያ ትፈርዳ ኣብርሃ ኣይፈርዶ ዓሊ ኣይፈርዶ ላ ሽምባሕሪ ይፈርዶ እታ ካርታ እያ ትፈርዶ በቲ ካርታ ምልካ ትግራይ ከም ሃገር ክትቆም ተደልያ ሃገር ክትቆም ትኽእል ክሕወስ ምርጫ እተኮይኑ ከዓኒ እቲ ዶብ እንታይ ይኸውን ይግዕዝ ማለት እዩ ግዕዙ ትግራይ ሲ ትሕቆ ተሓቂፋ ናብ ኤርትራ ሰው ይኸውንቲ ዶ እዚ ዝኾነሉ ግን ፋይናል ፋይናል እዩ ኣብ መወዳእታ ይሱ ናይ መወዳእታ ሸቶ ጋዝያን እዩ ናይ መወዳእታ ዕላማ ጋዝያን ምናልባት ኣብዚ ወለዶ እዚ ክግበር ይኽእል ኸውን እተዘይኮይኑ ካብቲ ዝመፅእ ዘሎ ወለዶ ክግበር ይኽእል ኸውን ዓላውሃ ናይ ምዃን ማለት እዩ እዛ ኤርትራ ትበሃል ጥራይ ናይ ተጋሩ ሃገረ መንግስቲ ትግርኛ ጌርካ ክተማዕብላ ንባዕሉ 10 ዓመት ብውሕዱ 20 ዓመት ዝጠሊ ናብ ቀዳማይ ደረጃ ዓለም ንኽተስግራ ማለት እዩ ሕጂ
ما مدرخو كحلو خخال على الله هجي كن كل صف فلت زلوا نحن على إثيوبيا لا بتحجر عد محر عد ورم بر عد تجاري نقصرنا تجارو من حواتنا نصرنا على الله ونابو أتلو لا ونت جن ناي إثيوبيا ناي تجرايا كونن عبد بنت جرايا زلوا خاني نلو لا ونت إرتر خكالو سلو يزلوا أتي نابي إرتر عتي زلوا عبدات عاد تحت هكذا من بار كسلوا خيل خوني كسلوا يخلي سلا نتي سرعات زت على هايو جن از مريت مريت يتوبي عم تطلع تقلنا اتحاك تطرح عزارة بزلك نزل سرعات سلينا يو زي زرابا نزل سرعات سلينا يو مز سرعات زين برنو خقفنا ناي سوا وصلنا ناي دكنا هو صدومي او بغض زرابا اما انت هاي قبر وا اما من البات ساي سلام اي كيناتي قتل من البات اقازي او منكس سقازمت تاي سلام اي كيناتكم من القتلو تهزبات عبيسنا زي زرابا خون خالف التعلم عبو صنح تخوين خاطع وطعنا يتم سراويت مقساسن كارخ على شجرن عبو صو خصان نحي مالك نتظر ازي جي نتمن قسطن تتصلي وات هزبي نتمن قسطن سلا تصلا خايو اغن ازي مريت مريت اتوبيا يخو تبلا يتخلن اراد نسخايل كايو زي كونا سي بفرد سي عام مريت ايرت راي حازن لخاي لقا تفردي اتفردي لعن فرد لعن حق صغير من محدار عبير راي نبرن تتبعينو طبع زرابا اي نبرن كون خالي ولا خسلاكو درغانا حنا محاريرنا نفلتنا كم بو بوغن كسلا مريت ارتباي ازت بهازل ولا انا يا حجي بعد ما بهازل عاد تحتي محدرا ايتوبيا ما علم يرخون خلي كم بهازل عام محدرا تخلي صبو يرخون خلي تز بهازل حجي كن اب كارتاسي اوشت مريت ارتاي نزي سنابه يسبط وي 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 زبلو اب كارتاسي اب توشت مريت ارتاي زولو زعدزي حجي نهجدا في صلاة أي مسوي كمتني حاتم المنبر مريت إثيوبيا يو عايشوتني عايقون كان تبل تنفر ولا عاي تنفر تيليا زب هزر وين تنفر عاي تنفر تيليا عاي بهانن نزق قد هاي الجزيجن بقال لي لخطر يا طهانكا شل الكتب لا طهانكا نعبنت تجري عكاري إثيوبيا زي نبرة تتنبر مالك إثيوبيا تجنسلا تجري تجنسلا تتنبر ناتا خلوا زلوا مس إثيوبيا ركب زي بلاني راتا تخو او اوت گودای بخان من کحر حدا اکل حدا صدرا بیتها انت ایون کم یحشو ملکا مسرتو انت تگرا اکل ارترا سلازونه او سو خاله گودای کار ارستی بغان النگر بعبد عبدی بغل ملگر کان داری گور هاي خند دي حاش انت حشو ملکا زگبر نگری ولات محبرا هوتو بعد زحو سنت حزبی اکل ایتوپیا هم زلهم گنا ایترسعو تگار حواتنا ازی ایترسعو نا هم قدام ایترباهم ابي ارترا زلكم مسر ودبات کملس کولو ازی ایترباهم አካል ኢትዮጵያም ህላውኩም ግን አይት ዘንጉዑ እሱኹም ኣብዚ ግዜ እዚ ኢትዮጵያዊ ዜግነት እዩ ዘለኹም ንኢትዮጵያ ኢኹም ትስውኡ ወላ እምበር ኣብ ኤርትራ መፅኹም ምሳና ኮንኩም ኣንፃር ኢትዮጵያ ይትስውኡን ኢኹም እቲ ሓቂ ከም ዘለዎ ፍለጡ ኢትዮጵያ ኣካል ሰራዊት ኢትዮጵያ ኮንኩም ኢኹም ትዋግኡ እምበር ምሳና ምስቶም ብሰሜን ተጋሩ ዘለና መፅኹም ኣይኮንኩም ትቃለሱ ወይ ትሰርሑ ወይ ዝኾነ ነገር ወላ መንግስታዊ ንጥፈታትኩም ወላ ኣለኹ ስቲል ኣካል ኢትዮጵያ ኹም እቲ ጉዳይ ብዓይኒ ካል ክረ ተኮይኑ ግን ትግራይ ምስቲ ግንፀል ጥራሕ اجزي اتو هلو كو تحاكي تبايتا زلنا حكسي كن فولتو لنا عب كارتا عب ارترا زلان بر ارترا محاقراتا يتفدتني احوا اما بيت فردو كو بمحدار ايكون انت غريدو بات خارتا عم غريدو بمحدار نفردو ايكون انت وهايلو بخارتا نفردو تبايلو هاي ازيا عب كارتا ايتوبيا تانيها اها ازيا ها عب كارتا ارترا تانيها كان زيا عم هلتكو تبايلو مغنياتو مغزات او بحتى حتى استقبر دوب سلزخوني بتعم حادث صدرا بيت زفنا چلا اه غصطاه قن سنبرات نايت مقزات ازقاد افرنا ازي فريق ما قن تحن قبرا لنا حجي كوان نزخون نقر بتبتا بعس عسن قوة زي كوانه بمسار رتو قن نتعلا وهام اللاش باب بمدرخو قن قال صور لنا بسمعت حجي كوانا على وهام اللاش ندن قال سيبلوها حجي قليم حوا وا هرائي دحان تقدم عيني تي نتبو من قدفتي ايرت راسي تحت ارض اخت الدان لوا نايس رحبو تحت الدان لوا كل نقرا اتا اقديم خمت ازغي نسي موتي نتبو بمزين عمتو يكمل ما هرائي على وها ملاش اتقالف ليلها ما هرائي حتى حتى على وها ملاش نحاسي ماني وقات لاني صبو حتى تما اتي خادو ما بيت منقستي ابيت منقست اتي خاسي نحنا تقرأي كن قنص علينا ناب ايرت راين هنكي ديلك حاتيت كادي خا نقالس نقالس لنسي عين قالس لكاري عم እተ ብሕጁ ዋዕላዊ ሃምላሽ ምቅላሽ ምቅላስ ገለ ጉድለት ኣለው ብሕጁ እታ ዝበለፀት ሕጂ ንኤርትራ ሃገረ መንግስቲ ትግርኛ ምግባር እያ ምክንያቱ ብሕጁ ኩሉ ጠቕሊልካ ክተምፀቱ ኮንካ ትዕላማ ናይ መነባብሮ ሽግር ይፈጥር
ንምዕባለ ስቁር ባይት ኣጣጢሕካ ክትፀኒሕ ኣለካ እታ ኤርትራ ክተጣጥሕ ኣለካ ግና ሓቲትካ ዶ ክንስኻ ንዓይ ድኻ ፌስቡክ ኣለውካ ምላሽ ንቃለስ ትብለኒ ኣለውካ ምላሽ እኳ ኣብ ፌስቡክ ፅሒፍካ ኣይኮነን ዝመፅእ ህዝቢ ምንቃሕ ኣይኮነን ኣለውካ ምላሽ ምንቃሕን ሃጋዊ ስራሕን ባንፍለ እቲ ምንቃሕ ጎስጓስ እዩ ንስኻ ከምዚኻ ምስኩስ ተሓውካ ኢዱ ከምዚኻ ተፈሊኻ እዚ ምንቃሕ ጎስጓስ ይበሃል ኣለውካ ምላሽ ኢልካ ግን ኣብ ቤት ፅሕፈት መንግስቲ ኢካ ተኣቱ ኣብቲ ናይ ኢትዮጵያ እቶው እሞ ሕቶቱ ዓንቀ 39 ሒዝና ክንፍንጨል ኢና በልዎ ሽዑ ሕራይ እንተየሎምኹም ኣለውካ ምላሽ ክንቃልስ እዙይ ርዱእ ዘረባ ኣለውካ ምላሽ ተገንፂልና ኣለና ንህለ ወረቐትና ኢልኩም ሓቲትኩም ምፁ እሞ ኣብ ትግራይ ኮይና ሽዑ ትግራይ ኦረዲ ኣካል መሬት ኣጋዝያን ኮይና ኣላ ናብ ኤርትራ ገፅና ዘሎ ስርዓት ከዓኒ እናተረዳዳና ኣስመራና ናቱ እዚ ዝመፅእ ኣቐዲሙ ብኣፍካ ጥራሓ ፌስቡክ ኣለውካ ምላሽ ሓሲብናዮ ነርና ይኮነ ኣለውካ ምላሽ ሰብ ናቱ ሳዕቤናት ኣለዎ ሕጂ ቀሲ ኢሉ ይኸውን ዝግብኦ ነይሩ ሕጂ ንግበሮ ቴርካ ግን ፅባሕ ንጎቦ ቤት ፅሕፈት ኣቲኻ ሓተ ሓቲትካ ኡ ተመሊስካ ንገረና ኣቲኻ ናብ መንግስቲ ጉቡእ ሕትኻ ናይ 39 መሰርእ ሰውሳንካ ሓቲትካ ሕራይ ተገንፀል ተባሂልካ ሽዑ ርኸበኒ ንዓይ እዚ ይኸውን ዘለዎ ስምዒት ትርጉም የብሉ ኣብካ ጥራሕ ምዝራብ ትርጉም የብሉ ኣባይታ ዘሎ ረብዓ ህዝቢ ትግራይ ልዕሊ ሰብ ንፈትዎ ህዝብና ልዕሊ ሰብ ነፍቅሮ መሰረቱ ተጋሪ ኢና ዝበልና እውን ባዕልና ኢና ባዕልና ኢና ንሕና ትግርኛ ንዛረብ ተጋሪ ኢና ህዝቢ ትግራይ ኣካልና እዩ ጎንና እዩ ንሱ ተሎ ንሕና ኣለና ንሕና ተለና ንሱ ኣሎ ኣብኡ ዝበፅሕ ዘሎ ናይ ቋንቋ ምጥፋእ ናይ ባህሊ ምጥፋእ ምድፋር ስጋብ ሰብ ምቕታል ኣብ ውሽጢ ሃገር የሕምመና እዩ ትግርየ እንዳበሊኦም ዝቐትልዎ ንሕና እውን ትግርየ ኢና ብመንነቶም ፀሊዕ እዮም ዝቐትልዎም ዘለዉ ንዓና ውን ሲኢኖምና ንበር ክቐትልና እዮም ፈትዮም ኣይኮኑ ዝስሕቁና ዘለዉ ደቀባት እዮም ከዓ ብኤርትራ ሃፀ ዮውሃንስ ታሪኩ ዝዘርዘርናዮ ንሕና ኢና ናይ ኣሉላ ዝዘርዘርናዮ ታሪኩ ንሕና ኢና ሕጂ ግልብጥ ኢልካ ናይ ትግራይ ፀላሊ ግት እዚ ስኢልካ ስንፍና እዩ ኣኮሚኖቶ ግን ሓቂ ሒዝካ ኩሉ ግዜ ዱልዱል ኣካይዳ ክህልወካ ኣለዎ ሰንኮፍ ሰንኮፍ ስምዒታዊ ከንቆልዓ ትከውን ይብልካ ናዘበልኩዋ ዘረባ ግን ንፅብተት መስለኒ ኣለውካ ምላሽ ዝቃለስ ትግራዋይ ተልዩ ፅባሕ ንጎ ኣብ ቤት ፅሕፈት ፈደራል መንግስቲ ኣትዩ ሕቶ ይሕተት ሓቲቱ ተገንፂልኩም ይኹም ምስ ተባሃለ ኣለውካ ምላሽ ክንቃለስ እዘይ ኮይኑ ግን ልዑላዊት ሃገር ንሕና ከንገርና ክነፍሳ ኣነ ናይ ኤርትራ ዘግነት ዘለኒ ትግራዋይ ኣብ ትግራይ መፅአ ኣለውካ ምላሽ ክቃለስ ክቁሎ ክዚ ኣበይና ዓለም ትራይ ናይ መን ደፋሪካ እየ ዝበሃል ናይ መን ደፋሪካ ስ ካብዚ ልዑላዊ ሃገር መፂኻ ክግንፅላ ዚ ሃገር ትምስ መን ኢካ እዮም ዝብሉ ንና ይርዳእኩም መሰለ የብለይ ቦታ ብለይ ኣዓተይ መሰል እንታይ እዩ ወላብ ኢትዮጵያ ኮይነ ህዝቢ ትግራይ ሓወ እዩ መንነቱ ይጠፋእ ኣሎ ባህሉ ይጠፋእ ኣሎ ቋንቁ ይጠፋእ ኣሎ ኢለ ወላ ክጣበቕ መሰል ኣለኒ ኣብ ኢትዮጵያ ኮይነ ምክንያቱ ሓደ ኣካል ረብሓይ ንረብሓይ ይዛረብ ኣሎ ጆብ ወይ ከዓ ልዑላዊ ናይ ሓንቲ ሃገር ከፍርስ ኢለ ክወስዶ የ ነዚ ህዝቢ እዚ ናተ እዩ ክብል ኣብ ኢትዮጵያ እትየ ግን ፅሉል ጥራሕ እዮም ዝብሉ ንንዓይ ብደረጃ ፅሉል ጥራሕ ክግለፅ ዝኽእል ይቃለስ ዘይኮንኩስ ናይ ፅርግያ ፅሉል እያነ ማለት ሕጂ ስምዒትን ክውንነትን ኢኹም ትፈልይዎ ትባይታ ንሕና ሕጂ እንታይ ኢና ኩሉ ግዜ እቲ ንሰብሲ እቲ ጉቡቅ ክፈልጦ ኣለዎ ስለ ንብል ኢና ቁር ትርር ንብል ምናልባት ገሊኡ ቶምቲ ምንቅስቃስ ክተርር ከሎ ግን እዚ እቲ ባይታካ ኣብዘይ ባይታካ ኮለላ ይተብለና ማለት እዩ እምበር ሰብ ኣቃዋጢርካ ጨጥሕሚ ተዛሪብካ ድሓን ክርዮ ኢና መዓሲካ ሞት ርአ ንዘይ ትገብሮ ነገር ከምዚ ክንገብሮ ኢና ገ ቀለጥበጣ ይሰርሕን እዩ ትርጉም የብሉ ትርጉም የብሉ ከምዚ ክንገብሮ ዋሓቅካ ነርካ ሓቅካ ይኮንካን ዘለካ ትጋጋእካ ዘለካ በዝን በዝን ምክንያት ይክለካ ዘለዎ እቲ ምንቅስቃስ ስለዚ ረብሓ ትግራይ እንታይ እዩ ቀዳመይቲ ኣብ ኤርትራ ታ ወደባት ምምላስ ቀዳመይቲ ካልአይቲ ንኤርትራ ብቆጠባ ብሓባር ማለት እዩ ሕጂ ኳ ኣብታ ኤርትራ ትርእይዋ ዘለኹም ኣብ ትግራይ ኣለው ብዙሓት ብፆትና በዓል ምምር ስምኦን ኣለው በዓል ተወለ ብርሃን ኣለው ካል ኣለው ኩሎም መራሕቲ እዮም ኣዋልድ ኣለዋ በዓል ሜላት ኣብ ኣስመራ ክመርሑ መሰሎም እዩ ኣካልናይ ዝውድብ ኮይኖም ዝውድብ እዚ ኣስመራ ታኣት እዩ መራሕቲ እዮም ልክዕ ከም እሰያስ ወይ ከም ካልኦት ከም በዓል የማ ከም ካሻ ማለት እዩ ከም ካሻ ስክመርሑ ሴ እንዳዓለቦኦም ይመሰሎም እዩ ሕጂ ተኣጋዓዝያዊት ሃገር ክንገብራ ክልናታ ኤርትራ ብተሳትፎ ናይ ኩሉና ተጋሩ እዩ ናይ ኩሉና ተጋሩ ተሳትፎ ኣብ ደረጃ መሪሕነት ኣብ ደረጃ ስራሕ ኣብ ደረጃ ካልማል ኩሉ ላይና ኣብታ ሃገር ክንሳተፍ ኣብ ቆጠባ ይኹን ኣብ ካልማላ ይኹን እዚኣ ሕጂ እንታይያ ቀዳመይቲ ሃገረ መንግስቲ ትግርኛ ማለት እዩ ቀዳመይቲ ንኩሉና ማዕረ ክብፅሕና ኩሉና ከዓ ብማዕረ ንሰርሓ ማለት እዩ እዚኣ ረብሓ ክትፈልጥ ክፈልጥ እቲ ናይ ደቡብ ትግራዋ ብድሕሪ ዝሓቲ ሕቶ ድልድልቲ ሓንቲ ናይ ትግራር ሃገር ኣላ ሽዑ እንታይ ገብርቲ ትግራይ ዘሎ ህዝቢ ዓንቀ 39 ይፈፀመልና እዩ ጠለቡ ተኮይኑ እዩ እዚ ከዓ ጠለብ ተኮይኑ እዩ ናይ ህዝቢ ተኮይኑ
ይፈፀመልና ሽዑ እንታይ እዩ ሓደ ሕጊ ኣለዎ ካልኣይ ከዓ ሓይሊ ኣለዎ ናይ መን ሓይሊ ናይታ ሰሜን ትግራይ ናይታ ጋዚት ናይታ ኤርትራ ማለት ኣብኡ ዘሎ ጋዚያዊ መንግስቲ ብሓይሊ ተመፂካ ሓይሊ ኣለዎ ብሕጊ ተመፂካ ከዓ ዓንቀ 39 ኣለዎ ብሕጊ ይሓትት ማለት እዚ መድረኽ ናይ ካልኣይ መድረኽ እዩ ግድን ይከዓ ክፍፀም ጠለብ ህዝቢ ትግራይ ትኮይኑ ከልካሊ የለን ኣይኮነን ሽዑ ኣብ ኣዝያዊ መንግስቲ ሓይሊ ዘለዎ ብኤርትራ ተኺልና ኣብ ዝኾነ ኹን ሰዓት ዘሰክፍ ነገር ኣይኮነን ክፍፀም ዝኽእል ነገር እዩ ብድሕሪእቲ ደምና ከዓ ዓላዋ ንስገር እዚ እቲ ፕሮሰስ እዚኣ እዘይኮይኑ ከዓ ደ መስራሕ ኣለዎ ትኮይኑ ትሰብ ብመስራሕ ክዛረብ ኣለዎ ከምዚ ጌርካንሲ ከምዚ ክግበር ይከኣል እዩ ኢሉ ክዛረብ ኣለዎ እቲ ናይቲ ኣብቲ ዶ 10 ግዜ ብምክንያታ ህዝብና ይሳቀሎ ዓረና መላገፂ ምስኢልካ ንፖለቲካዊ ርካሽ መክሰብ ዝጥቀምሉ ዘለዉ ህዝቢ ከ ይፈናቀል ህዝቢ ንሱ ክዛረቦ ፀኒሐ ኣቀዲመ ህዝቢ ኣብቲ ካርታ ናይ ኤርትራ ኣሎ ህዝቢ ኣብ ካርታ ናይ ኢትዮጵያ ዝበፅሖ ህዝቢ ኣሎ ህዝቢ ገሊኡ ነቲ መንግስቲ ኢትዮጵያ ክፀልኦ ክእል እቲ ናይ ኤርትራ ዓድታት ናብ ኢትዮጵያ ካርታ ኣትዩ ዘሎ ክፀልኦ ክእል እዩ ነቲ መንግስቲ ኣነ ምስ ህዝቢ ምስ መንግስቲ እዚ ኣይነብርኒ ምስ መንግስቲ ኢትዮጵያ ይመሓደርኒ ክብል ክእል እንታይ ክገብር ዝኽእል ንኤርትራ እዩ ዝስሕ ከምዚ ናይ ፀረና ዓድታት ገሊአ ናብቲ ገጠራ ዘለዋ ባርካ ውሪድዎም ዘሎ ነጂካ ትስሕብ ኣማራፂ ዝበሃል የለ ኣብኡ ኮይኑ ግን ቲካርታ ንኢትዮጵያ ዝሃበ ዓድታት ኣብኡ ኮይኑ ኣነ እዚ መሬት እዚ ናይ ኤርትራ እዩ ክብሎም ኣይክእልኒ ህዝቢ ኢትዮጵያ ከምብሎም ኣይክእልኒ ዋ እንደ ከደፍር ኢ ካብቲ ካርታ ናብቲ ውሽጢ ካርታ ኮንካሲ ኢትዮጵያዊ ኮንኩን ክትብለና እዚ ዝመፅእ ትዘረባ ተሓቂ ማለት እዩ ወይ ኣብቲ ውሽጢ ካርታ ናይ ኤርትራ ዘሎ ሰብ ከዓኒ እሱ እዩ ዝመፅእ ኣነ ኢትዮጵያዊ ኤርትራዊ ኮንኩ ብለካ ኮይኑ ዋ እንደ ደፍሪ ካ ውሽጢ ኤርትራ ኮንካሲ ኢትዮጵያዊ ትብለና እዚ ዝመፅእ ትዘረባ ማለት እዩ ሕጂ ታያታ ኣብ መወዳእታ ገሊኩም ከምፅዋ ትብሉ ከዓኒ እዚ መግዛእታዊ ዶብኒ ከነገርኩም ተኽብርዎ እዩ ዝመፅእ መግዛእታዊ ዶብ ይኹነክብሮ ይንክእልኒ ኢና እንተልና እንድሕር ፈሪሱ እንታይ ይመፅእ መሲልኩም ኣንድነት እዩ ዝመፅእ እዚ መግዛእታዊ ዶብ ኣይከውን ኢትዮጵያ ሓደ ኩሉ መግዛእታዊ ዶብ ናይ ኢትዮጵያ መግዛእታዊ ዶብ ናይ ኩሉ መግዛእታዊ ዶብ ብሰንኩም ምምፃእ ጥልያን ዝተፈጠረ እዩ ዋላት ናይ ኢትዮጵያ ሕጂ እቲ ዶብ ኣይድልኒ ናይ መግዛእታዊ ዶብ ኢልካ ታይኢካዮ እንታይ ይኸውን ንሱ ፈሪሱስ ኣንድነት ይመፅእ ምስ ኢትዮጵያ ንሕና ኸ ዝኸፍአ እንቃወሞ መስራሕ ኣንድነት ዶ ፌደሬሽን ዶ ዝብል እዚ ሽን ኮንፌደሬሽን ሽን ዝርድእ ዘረባታት ቀደም ብደምናን ብዓፅምናን ቀቢርናዮ ካብኡ ክንሃድም ኢና ተቃሊት ማይኖሪቲ ናይ ኣምሓራ ንኸይንኸውን እናተቃሊስና ኣብ ትሕቲ ዝኾነ ይኹን ሰዓት ማይኖሪቲ ኣብ ዝኾነ ይኹን ናይ ኣምሓራ ኩኒ ዓረብ ኣይንቕበሎን ኢና እዚ ናይ መወዳእታ ማይኖሪቲ ዝበሃል ይንኮና ትግራይ ማይኖሪቲ ኮይና ስለ ዘላ እቲ ፀገም ሕጂ መግዛእታዊ ክፈርስ ኣለዎ ዋ ኣብ መፃፃ ዶብ ዘይኮና ንዛረብ ዘለና ሕጂ ልዑላዊ ሃገር ኣለና ዝተቃለስናሉ ብደምናው ዝተረጋገፀ ማለት እዩ ብከመይ መፅ ይኮነ ብመሰረት ወላታ ኢትዮጵያ እውን ኮም እያ ሕጂ መግዛእታዊ ዶብ ዘይተቀበለ ክብር ትኮንካ ላ ናይ ኢትዮጵያ እውን ብኩሉ ደባታ ክተክብራ ይብልካ ንሱ እዩ ዝመፅእ ኣብቲ ደስ ዝበለካ ናይ መግዛእቲ እዩ ክትብሎ በቲ ክትዕቁበ ዘለካ ከዓ ኖ ዶቢ ናይ ብሓቂ ዶቢ እናበልካ ሓስከያ ክትከይድ ኮን ዝበሃል እዩ ሕጂ ባይታ ክልተ ሃገራት ኣለዋ እታ ዘላ ሃገር ናታ ሕንፃፅ ናታ ካርታ ኣለዋ እዚዩ ብካልእ መፍትሒ ተሊ ግን ፀገመለን ብካልኣይ ትፍትሓዮ ኢልና ንግድዶ ስለዘለን ናቲ ህዝቢ ነቲ መንግስቲ ዝምልከት ካልእ መፍትሒ ኣለኒ ዝብል እተኮይኑ እቲ ካልእ መፍትሒ ኣይትጠቀመሉ ኣይንብሎን ኢና ዘዋፀኦ ፈሊጡ ጉ ይኸይድ ንሕና ከም ምንቅስቃስ ግን ትመትከልና እዚ ሕጂ ከምኡ ስለ ዝበልካ ንህዝቢ ትግራይ ትሓልን ኢካ ዘይንሓለተ ንኮ ክነገርና ወደባት ኢከንብሎ ኣለና ብዓዲ ኣብ ሓደ ሩባ ኣብ ሓደ ሽንጭሮ ሓደፃሓና ሲ ባሕሩን መሬቱን ሲ ይምልከተካ ኢሉ ንብሎ የለ ቀይሕ ባሕሪ ኮ ክንደይ ሃገራት ብኩናት ደልዮም ኮይኑ ኣይተረኸበን ቀይሕ ባሕሪ ክንደይ ሃገራት ብኩናት ደልዮም እዮም ኣይተረኸበን ደምና ከፊልና ዓቂና የፀኒሕና ኣለና ንሕና ግን እንታይ ንበለና ብሕጊ እንዳባ መልክዕ ንሕና ጥራይ ኣብዛ መሬት ተጋሩ ትግርኛ ንሕና ጥራይ ስለዝኮንና ክንተሓቋቆፍ ስለዘለና ሓይልና ክንኣኻኽብ ስለዘለና ኣይኮነን ተፈላለዩና ብጥሩሕዚ እውን ውሕዳት ስለዝኮንና ንሕና የርባሓና የሕዋት ኢና ትካቦካ ኣይኮነን ዓዲ ኣሉላ እዩ ሓቂ ንጎረራና ክንምስር ዓዲ ዮውሃንስ እዩ ዓዲቶም ህወሓት ኣብ ሳሒ ዝወደቕ እዩ ዓዲቶም ምዋቅሎም ካብ ቱርኩ ጀሚርካ ዝወደቑ ኣቦታትና ናይ ጥንቲ ሎሚ ንጎ ተፈጠርና ህዝቢ ኮና እንተባሂሉ ንረብሓ ኩላህና እዩ ወላ ሓንቲ ትካቦ ይኮነ ሕጂ ገሊኡ ሰብ እንታይ ይብል እዩ ንቀቢላ ፈሪኩም ገለ እዚ ከዓ ቀዳማ ይክእረም ኣለዎ ክቡራት ኣሕዋት ንሕዳር ከዕብሉሎ ፈሪሑ ንናራ ከዕብሉሎ ዝፈርሕ ትግርኛ የለን እዚ ክትፈልጥዎ ኩሉ ሰብ ክፈልጦ ዘለዎ እቲ ናይ ኤርትራ ነገርሲ ብደገ ኮንኩም ክትከታተልዎ ካልእ ስእሊ ይሂበኩም ይመስለኒ ካልእ ስእሊ ስለዝበኩም እዩ ንሕና ግን ኣብኡ ኔርና ንፈልጦ ገላ ዓድና ስለዝኮነ
እቲ ሓብ ክስእሊ ክንበልኩም ናብ ሕዳርብ ናራ ዓፋር ገለ ዝበሃል ዓፋር 20 ሽሕ እዩ ዓፋር ዝዓሰብ ክወስዳዮ ዝብለኩም ዘሎ 20 ሽሕ ኣይኮነን ብደረጃ ኤረትራሲ ምስ ሓንቲ ወረዳ ዘይገፍል ምስ ሓንቲ ስመጃና ወይ ቁሓይን ወይ ደጉዛይ ወይ ቴድረር ወይ መረጣ ፀንዓ ደግለ ወይ ካርንሽም ክገጥም እውን ዘይክእል ህዝቢ እዩ 20 ሽሕ ምስ ሓንቲ ወረዳ ከማል ዝዓሰብ ክወስዳየ እንዳበለቶታ ዝብል ማለት እዩ ክትፈልጥዎ እቲ ትግርኛ ዝኾነ ሽግር ናይ ቀቢላ ይኹን እቲ ንሓና ግጥም ምስ መን ምስ ህግደፍ ንህግደፍ ንዑ ግደፉ ኣይከውን ይስትገብርዎ ዘለኹም መንነት ክንሰርሕ እናበልኩም ንምንታይ ንዓና ተጥፍኡና ኢልና ከም ሕዋት ክንማጎት ኢና ከም ሕዋት ክንማጎት ኢና ዝርድኦ እንተኮይኑ ፅቡቅ ዘይርድኦ እንተኮይኑ ከ ናቱ መፍትሒ ኣለዎ ማለት እዩ እቲ ዘረባሲ ኣብ መንጎ ትግርኛ ኣብ መንጎቲ መራሕቲ ደርቢ ትግርኛ ህግደፍን እቲ ህዝቢ ትግርኛ እዩ እዚ እቲ ዘረባ እምበር ኣብ መንጎ ትግርኛ ካልእ ቀቢላታትን ኣይኮነ እዚ ናይ ብሓቂ ክትፈልጡ ፀላእ ስለዘይንዓ ወይ ፅቕካ ሸለልካ ስለዘይሕለፍ ኢና ንሕና ከምዚ ኣይትበሉ ብቋንቋ ድኹም ክንትዛረቡ ዓረብኩነቲ ኢና ይትበሉ ገሪዓ ገለ ዝበሃል ዘይምልከተኩም እዩ ትምህርትካ ኣተወኩም ኤሌትሪክ ኣተወኩም ብቋንቋ ዲኹም ክትምዕብሉ ጉቡእ እዩ እዚ ክንሕግዘኩም ኢና ጉቡእና እዩ መሰል ውሕዳን ዝበሃል ኣሎ ግርኛ ሃገራዊ ቋንቋ እዩ ትግረካ ንኣይ ክንገብሮ ኢና እዚ ኢና ንቦ ትሕጊ ኢና ነፍልጦም ትደረት ኢና ነፍልጦም እምበር ስግኣት ኣለዎም ገለ ንሕና ኣብ ኢትዮጵያ ይኮና ንነበር ኣብ ኢትዮጵያ ስጋ ኣብ ኢትዮጵያ ኮንካ ትግርኛ ተዛረብ ትግራዋይ ገበታ ኦሮሞ ኣሎ ገበታ ኣምሓራ ኣሎ ናይ ብሓቂ ስጋኣት ኣለካ ከቢድ ስጋኣት ኣሎ ሓዋካ ተቀቲሉ ብጭቆልካ ዛረባ ይትኸኒካ ዓቕሚ የለን ዓቕሚ የለን ኣብ ኦሮሞ ሓደ ትግራዋይ ቀቲሎሞ ብጭቆልካ ዛረባ ይትኸኒካ ዓቕሚ የለን ኣይፍቅደልካኒ እታ ዘላ ገባብ ሰጥ ኢልካ ቀስ ኢልካ ምልቁ ኢልካ ካብቲ ሃገር ምውፃእ ጥራሕ ካብቲ ሃገር ምግንፃብ ጥራሕ ታፍታሕ እንድሕሪ ዓይ ዓይልካ ከዓኒ ምስቲ 50 ሚልዮን ክትገጥም ኢካ 6 ሚልዮን ህዝቢካ ወሪድዎ እንታይ ዝገበረ ህዝቢ ምካት ዝኸፍአ ከዓኒ ሲቪል ባእሲ ሲቪል ባእሲ ብዙሓት ንውሕዳት ግድን እዮም ዝዕወትሎም ሚት ካሚት ወተሃደራዊ ባእሲ ተኮይኑ ብጥኢት ተኮይኑ ሓደ ንዓሰርተ ክትዋጋእ ትኽእል እዚ ሲቪል ባእሲ ብእምኒ ብባዴላ ገለ ተኮይኑ ግን ብዙሕ ህዝቢ ነቲ ሕደት ህዝቢ ግድን እዩ ንቡር እዩ ክበልዖ ክጭፍልቆ ማለት ሕጂ ንሕና ከም ይኮና ንነበር ናራ 1% ሕዳር 1% ዓፋር 2% ሳብ 4% ሓደ 5% እዩ ንሶም ከዓ ንባዕሎም ብቃቢላ ዋየ ዝበሃል እዮ ከምኡ ምዃኖም ደስ ኢልኒ ይኮነን ግን ሓይሊ ዘሎቲ ሃገር ከምዚ ንሕና ከምኡ ሓይሊ ካልካይ መፅእ ተሰኪፍና ንዛረብ ዘለና ዝመስለኩም ሰባት ከይኑ ትግራዋይ ኣብ ኤረትራ ወደባት ክንብል ከለና ሕውነታዊ ሓላፍነት ጥራሕ ሕውነታዊ ግዴታ ጥራሕ እዚኣ ኣቐዲምኩም ሕዝዋ ዝኾነ ትግራይ ክሕዛ ዘለዎ ንሕና ትግራዋይ ኣብ ኤረትራ ወደባት ክንብል ከለና ሕውነታዊ ግዴታና ጥራሕ ሕውነታዊ ሓላፍነትና ኢና ንስከም ዘለና ኣብ ትግራይ ዘላ ጓል ሓፍተ እያ ኣብኡ ዘላ ስኢልካ ኣራግፅ ክትጠፍእ ከላ ብእልፊ ወተሃደራትን ገለመለን እሞ ሓፍተይ ከላ ብእልፊ ሓሰውቲ ዝኸውንን ዘይኮውንን ፍልሊ ክፍጠር እዙይ ስለ ዘይንቕበሎ ጥራሕ ኣማሲኡ ከም ህዝቢ እውን ኣብ ሓደ ደንቢ ክንጥረፍ ጉቡእና ስለ ዝኾነ ብቲ ዞባ ክንነብር ክንቅፅል ንቐፃሊ ኣንውሕና ስለ ንርኢ ጥራሕ እዩ እዞ ክንብለኩም ከለና ከምዚ ንሕና ማይኖሪቲ ኮና ናብቲ ሃገር ማጆሪቲና እቶም ምሳና ዘለዎ ማይኖሪቲ ከዓኒ ዝኾን ነገር ንሕና ስጋኣት ኣይኮኑ በዚ ክርዳ ኣለዎ እቲ ሰብ ልዕለና ሓላይ ትግራይ ኣለን ልዕልና ልዕልና ልዕሊ ዝምቅስቃስ ሓላይ ትግራይ ኣለን ንሕና ኢና ተጋሪ ኢና ዝበልና ተገጢርና ማለት እዩ ረብሓ ትግራይ እውን ንሰርሓሉ ዘለና ንሕና ኢና ግን ኣብ መድረኩ ከከም ሕጋዊ ጉቡእ ኢና ንኸይድ ንሕና ከከም ሕጋዊ ጉቡእ እዩ ብትግራይ ጥራሕካ ይትራይዎ ብኤረትራ ካ ኩሉ ህዝቢ ንኩሉ ካ ገናዝ ብትግራይ ጥራሕ ይኮነ ብኤረትራ ከዓኒ ህዝቢ ኣሎ ነቲ ብኤርትራ ዘሎ ህዝቢ ስንታይ ኣና ክንብሎ ንሕና ትማስ ሜድያ ንሕና እንታይ ክሰርሕ ንሕና እዚ ዝግበር ዘሎ መንነት ኣይምልከተና ወርቃዊ መንነት ኣለና መንነት ክንሰርሕ ኢልና ንወፍረሉ ምክንያት የለን ራሻዳን ትግርኛን ማዕሪ እዮም ዝበሃል ነገር የለን ዝኾነ ማዕረ ዝገብረና ክብርታት የለን ንሕና ብሄር ኢና ንሶም ስሮም ዘይፍለጥ ቀቢላ መሰረቱ ናብዚ መሬት ቦታ ዝበሃል ይብሉ ራሻያ ዝበሃል ብፍላይ ተካል ቀቢላታት እውን ቀቢላ እዩ ናቱ ክብርታት ኣለዎ ንሕና ናትና ክብርታት ኣለና ኣጋዝያን ኢና ንክንዲዚ ዓመት ንሸሓት ዓመት ዝነብሩና ኣሎ ክንዲዚ መስዋዕቲ ከፊልና እዚ ኢና ኣብ ደቡብ ትግራይ ዘሎ ሰብና ዓውና ይ ፍንጫሕ መሰንገለና ካልእ ፍጥረት ኣይኮነ እዚ ውራ ኢልካ ዝተገበረ ግደፍ ውራ ኢሉ ክብለካ ኢሉ ዝገበሮ እዩ እዩ ክበሃል ሕጂ እቲ ወደባት ናይ ትግራይ ኣብ ኤርትራ ይመለሰሉ ኢልና እንምጉቶ ህዝቢ ህዝቢ ኤርትራ እዩ ብትግራይ ጥራይ ትሕሰቡ ነቲ ብኤርትራ ዘሎ ህዝቢ ካ ዘክርዎ ነቲ ህዝቢ ሲ ክንምጉቶ ከለና ሲ ኣብ ትግራይ ዘሎስ ወደባት ኢልና ኢና ክንምግቶ ኣብ ትፈለማ ግዜ ሕጂ ትፈለማ እዝኑ እንታይ ክብለና ሓሰውቲ ክብለና እዩ ኣብ ፈለማ እዝኑ ሓሰውቲ ክብለና እዩ ከመይ ገሮም ኣዝኦም ከምዚ ገሮም ደቀባት ክኾኑ
እዚኣቶምና ከምዚ ገይሮም ዝወረሩና ደይኮነን ወያነ ደይኮኑ ከምዚኦም ክብል እዚ ከዓኒ ተፀሚምና ክንሰጉሮ ኢና ብዙሕ ክግበረሉ እዩ ጎስጓስ ወፍሪ ክግበረሉ እዩ ልክ ሓምቲ ብዚ ስደት ፈለና ዓግርግር ይብል ነሩ ሰብ ድሓር ዝተረድኦ ከምኡ ከጋጥመና እዩ ነቲ ዕግርግር ካ ክንሰጉሮ ኢና ንስለመን ክንብል ንስለ ኣብ ደቡብ ትግራይ ዘሎ ህዝብና ከም እቶም ቀቢላታት ከመይ ገርኩም ንስኹም ከምዚ ትብሉ ክብሉና እዩ ግና ንዕኦም እውን ከምዚ ደገ ዝመከትናዮ ፈኸሮኦም ካርኦም ጎዘምኦም ንሪኦኩም ኢና ንተጋሩ ተምፂሕሞም እንዳበሉና ዝሰገርናዮ ንመን ክንብል ኢና ሰገርና ያስብ ነቲ ደቡብ ትግራይ ዘሎ ህዝብና ክንብል ኢና ንዕኡ ወደባት ምዃኑ ንክንምስክር ኢና እምበር ንነብስና ወደባት ምዃና ክንምስክር ኣይኮናን ምስቶም ቀቢላታትና እውን ኣብዚ ንገራጮ ነይሮም ተመሊሱ ሰብ ሕጂ ንትግራይ ድሓላን ክንኩለካ ከሉ ትንዕቆ ጥራሕ ዘለካ ኣብ ስምዒትየት ወካ ሓደሓደ ግዜ ግን ትንዕቆ ማለት እዩ ንመን ኢልካ ህወትካ ኣብ ሓደጋ ትእትወለካ እውን ኣይርድቕን ዘገርም ንመን ኢልና ንዓና እዚ ዋላ ምስቲ ቀቢላታት ንጋጮ ኣለና እዚ ኣይርድኦምን ንክብሪ ትግራይ እዩ ንዓኻ ንክምስክረልካ ጥራሕ ኣነ ናተያ ምልክት ሕታዋት ይፈልጥን እዩ ቲ ሃገር ወደባት ወላ ወዲ መሬት ወዲ ርስቲ ምዃኑ ዳሓሩ ናብ ህዝቢ ኤርትራ ከምዚ ከጋጥመና ትወፍሪ ክግበር ከሎ ካልኣይ ገፅ ናብ ኤርትራ ምስ ጠወና ማስ ሜድያና ዕዕቢና ከምዚታት ከጋጥም እዩ ሕጂ ጥራይ ብክስታይ ምሕሳብ ዘይኮነ ነቲ ብኤርትራ ዘሎ እውን ስምዒቱ ምሕላው ይወድል ንኣብነሲ ተጋሩ ኣሕዋትካ እዮም እንዳበልካዮ ግልፂ ብግልፂ ምዝራም ምክብራት ኣሕዋት ፅቡቅ ኣሕዋትካ እዮም ደቀ ኣባት እዮም እንዳበልካዮ ንሕና ኢትዮጵያውያን ና ናብዚ ዓዲ ገፅና ክንኣትዩ ንኽእል ኢና ዝብል ሰልፊ ይርእተሉ እቲ ህዝቢ እንታይ እዩ ዝብል ንስኹም ትብዎ ዘለኹም ካልእ ንስኹም ዝብዎ ዘለዎ ካልእ እዩ ዝብለና ንዓናሲ ዓብዪ ዕንቅፋት ይኮነና ኣሎ ማለት እዩ ሓቀ በዓል ዓረና ይፈልጥዎ እዮም እቶም ካድረታት ይፈልጥዎ እዮም ነዚ ንክኸስቢ እዮም ነቲ ህዝቢ መስኪናይ ብጎርሁ ዘሎ ኣብልዎ እቲ ኣብቲ ማሕበራዊ መራኸቢ ስቕ ኢሉ ብስምዒት ዝዛረብ ሰብ ግን ክሓስብ ኣለዎ ረብሒ እዩ ዝሃስብ ንዓናት ብወገን ኤርትራ ዘሎ ህዝቢ እዚኦም ዶይኮኑ እውን ይኽብለና ሰልፊ ወፂ ሰብ ንሕና ፍጥር ክንብል ኢትዮጵያውያን ኢና እዚ መሬት እዚ ኣይንፈልጦ ኢና እዚ ህዝቢ እዚ ከዓኒ ከም ጎረቤት ኢና ንፈልጦ ዝብል ተኮይኑ ከመይ ገርኩም ዳ ነዚኦም ደቀ ባት ይኹም ትብሉና ዘለኹዎም እዩ ዝብለና ተሰብ ኣንያቱ ተቃልሲ ናይ ደቡብ ትግራይ ኣብ ኤርትራ ወደባት ምዃኑ ምርግጋፅ እዩ እሰያስ ዝክሓዶ ንዕኡ ንምምላስ እዩ ስለምንታይ ህዝብና ንኣዴታትና ናቦታትና ኣሕዋትናን ስለዝኮኑ ሕጂ እንታይ ክሕግዘና ዘለዎ እቲ ህዝቢ እቲ ህዝቢ ዝሕግዘና ንቕሓት ንቕሓት ጥራሕ ዝሕግዘና ካልእ ሓገዝ ዝበሃል ኣይንፅባ ኢና ንቕሓት ዕላማ ከዓ ንበብ መድረኩ ከምዝስራሕ ምፍላጥ ኣረባሃ ምላሽ ሎሚ ሒዝናያ እንተዘይከና ኢሉ ክዛረብ ከሎ ፅቡቅ በላዊ ኣዲስ ኣበባ እቲኻ ኣረባሃ ምላሽ ብዓንቀፅ 39 ወዲኻ ምፃኒ እዚኣታ ዘረባ ኣነ ኮንኩን ዝውደወሱ ኣብ ኢትዮጵያ ብዛዕባ ምግንፃር ትግራይ ኣነ መሰለ የብለይን ወይ ዝኾነ ናይ ሰሜን ትግራዋይ መሰለ የብሉን ኣዲስ ኣበባ ትውሓት ግን ይከበረላ ክብል ጥራሕ እዩ መሰለ ዘለዎ እታ 39 ኣያታትና መስዋዕቲ ዝኸፈሉላ እዮም ንሳ ከይትግሃስ ክብል ሕልናዊ ሓላፍነት ግዴት ኣለዎ ትግራይ ገንፅርዋ ኢሉ ኣዲስ ኣበባ ከኣቱ ቤት ፅሕፈት ግን መሰለ የብሉን ናይ ሰሜን ትግራዋይ ስለዚ እቲ መድረክ ምፍላጥ ንቕሓት ሓገዝ ኢንዓና ንሱ ጥራሕ ሓገዝ ሓገዝ ኢንዓና ነቲ ብሰሜን ዘሎ ትግራይ ከዓ ምሕላው ንሱ ንቕሓት እዩ ንብሰሜን ዘሎ ህዝቢ ምሕላው ንቕሓት እዩ በዓል ቤት ሕጂ ንሱ እዩ ንሱ እዩ ዝሕተት ዘሎ እቲ በዓል ቤት እቲ ብኤርትራ ዘሎ ህዝቢ እዩ ተሓቶ ንዕኡ ማለት እዩ ንሕና ኣብኣዝያን ተጋሩ ኢና ትግርኛ ንዛረብ ተጋሩ እዚ ደቡብ ትግራይ ዘሎ ህዝቢ ከዓ ወደባት ወዲ መሬት ብሕጊ እንዳባ እዝንእዝን እዩ እዚ ሕጂ ዝነበረ ኩናት ሕድሕድ ፈሊጥካ ዝገበርዎ ስኢልካ ዘጋጨውና እዩ በዝን በዝን ወዲ ከምዝን እዩ ዘጉህ ነገር እዩ ምዝካር እውን ኣየድልን ዝሃገር ግን መዋእል ከምዚኣ ነራ ሓደ ህዝቢ ሓደ ታቦት ኢኻ ሓደ ባህሊ ሓደ መንነት እንሱ ብኣትዩ ተጠፈ እስካውን በዝተጠፋዕካ ፅቡቅ ኣይኮናን ኢልና መጎተ ኢና ክንገጥም ምስቲ ብኤርትራ ዘሎ ህዝቢ ካብኡ ንሱ መልሱ ብምንታይ የርእካ ብተግባር እንታይ ገብር ናባኻ እንዳተወደበ ይመፅእ እቲ መልሲ ብተግባር እዩ ብደብዳበ ብቴለፎን ኣይኮነን ስመዚ ናይቲ ህዝቢ ምንታይ ትሪዮ ናባኻ እንዳተወደበ እንዳነቕሐ እንዳቀረበ ንኣጋዕዝያናው እንዳተቀየረ ይመፅ ሞ ሽዑ በዓል ቤት ኣፍቂድሎ ማለት እዩ ብድሕሪኡ ጣፅሑሎ መሬት ትሰርሖ ሕጂ ነቲ ሓቂ ነቲ ኩነታት ምፍላጥ ነቲ ጭብጢ መድረክ መሓሲ ዝፍፀም እዚ ምፍላጥ እምበር ነዚ ምንቅስቃስ ተመሊፅካ ክሊጠቃ ኣለኹ ህድደ ገኻ ልኡላውነት ኤርትራ ናይ ህግደፍ ኣይኮነን ናይ ህዝቢ ትግራይ ናይ ህወሓት ኣይኮነትን ናይ ህዝቢ ትግራይ ኣነታ ሃገር
بخارطة يا قوي مزغون هاجر بورك زغون هاجر يلا نقدر ناكم نعندو بورك سلبة خارطة يلا تهاجر على أورقة تهلو أماس تهلو أمس عن تهلو تهاجر نهادو باتالو أبسيني زهاجر زيا هاجر تجرينيا إذا هاجر زيا تعقب بعد الله ومن إن تعقب الله هم هزب حانتنا يتبني هاجر زلها من النص أبز هاجر زيا طابق الله أنا هقدر هي ماذا تقول هقدر وعدات وجد الله وغيره أتهاجر ودب بعدين خمسة أبو حان تقرأتن اثنان أربعة مترو جزا من برن زوج بوس تراح بعرن مريتن زوجنا يكون عبد تجزا تهاجر يكون كنز نبرة حارو بجلا تجزا مريت يكون كنز نبرة مريت أبو هذا يرست يهاجر يكون كل العالم هاجر الأول أو يهاجر زلاني عتمي كسبر الله دمي كفس الله زقبة عني هاجر الله تن أجانا هاجري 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 كنزيا دوبا خمسي تقول ده كم خمسة دكت حاجة قبل كل الله هيدا سلا زخون كذا زخون good day سلا زخونه good day ناي بزرع هو لا لا أنا عشان حالي تكرار سلا زيل لا أتي تاليه هما همزي هما مقدار هما زل زرابا بزوجها عايز قدر سلا فات هك هاش نحنا غيرنا أنا بنا زي كنا سواعا غفيل ناي سواعا غفيل ناي نحنا تكراري من النطق عقد أتهاجر من دور دبات مخانوزي أتعز عبيد مسلو ختم الله صل واقع في الميزم القصاص بهو تحاتيكي خندي فقرة هو تسي بك أتا هو تعتنى مودا تا هو تغا عبيد حزوات القصاصي زي عند هذا القبر نخمس كرت راح واقع تغفي الوحيد ده غنزي وهم كم فيهم الكسر تحلنا نايسر متنكاف مورال نايسر متنكاف ما هذي مشكلة لك هذي ناي بروباغندا يمشي هذي ناي سرعات يمشي نعوي بريك غير وز مقصاص ولا صح نعوي سيروا أجي نادا دبا نادا يقول نادا خلوك زي حماع نادا شلو يزب لك نقفيت أخل الله نقفيت أقول حونا طور نقفيت أخونا له نقفيت حونا طور نقفيت أمبر طيب كان حد نادك هذا لا يسمو حاو حاب قلنا هذا له كم سلا أجر كم غراب نقفيت أخونا كم سلا أجر كذا أربعة بركان قل كم نادا نقفيت أيتسب نقفيت أيتسب قوي نادا بزكر قلنا له نقرأ أزيه خلكم ده لفرات حوات أنو يحيي أزيه حسب كوه خنزير كذارة مدواينه ورنن تعرس تكاب زناي كبر أسراتن بلاسناي أسراسنا سووا تخبر تونكا كلتي أم أنصات كل تحيطها جيم تسويه عرباو مسبح فحن أم حراو مسبح فحن نصوما كم يكون تطالو نعوم ما تفكر كاتك على صلها تسووا شدرو تقبل كلامها فزيه اللي لقمة نت نت نسمع على عمر عجام ودي خبي سلاز بالك سووا تخبروا ما لتكون حفرة نسويها حفرة نتسويها كبر تاع التطور السجعه بغوم تاع الخبر يلا انتم هكذا تبعوا تم لبا ما توصلوا وين عدوهم وين وصلوا كاو وين عدوهم وين كاو وصلوا تم هكذا توصلوا كنده لبا ما تعملوا سواتنا انصار عرب ومصبح فهم انصار امحرا ومصبح فهم تقاليصهم ازوم كلت حيل نظام مريت زيعه كيرقصوا حنا هنا كنقصلنا ازي حدر المخبر بدهم صدرهم دقونكا نذكروا ما الله فزي كنا بعفكا ترى حافزين هاي سوور درفوا لها لا بركا ترى واي ودخل بخري كات متهم كاس أبي هذا لهم دليل كاسو كم دليل كاري تسوو به وقت لهم زموتكم صلاة كم يبلا نسوا ما قرقر على لو خلتي أمري فما لو تناي دوب تقرأ وين تناي سمي تقرأ وين سأ أحد قرقر على لو دكي صوت ساعة تقرأ الحافزي بالحرام خري كاي بك أتناي سوو وجه خاص لا ما سوو نبي حتى شو خذ الله عندها هرب خذ الله حرب قرار كله صار زي حسابه له حزبي كاب هلق صار نلبم نستوعب كاب سرفي كاب هلق كاب قبل عود أبو حنوصا أعطانا بحق علم ننبر نسبات فري هنا عين ننبر سبع يتفرح ناي بتوهد الزرابة اللاسي سبع يتفرح غير فرحته سبع سنين من تاين سبع فرح سبع نسب كخبره تراح يجل الله نحنا هذا راي نشت مريت هاي نشت كوستو حبو سالاي تشارلو حبو سالاي مانكو حبو سالاي ود حبو يالو خرينيل حبو سالاي حاتناي كت حبو سالاي هاغراي نشد هاغراي نشد مننت هاي نشد احواتنا افقدف حالو اطعام حالو صحواتنا كلنا حانت قانقوانا حانت بحالنا حانت مننتنا حاد سمعيتنا زحزننا حاد زحقوسنا حادي جن قوم نغر زلنا حسب نكون قوم نغر زلنا حسب نكون فايشالو بسوا دمورا كوين استسوى يلا لحالا كوين استسوى يلا ما عشنتي ستنيرو
ማይ ፅሩይ ግን ኣብ ዓዲ ነይሩ እዩ ነታ ማይ ፅሩይ ክሰትዩሉ ንዓዲ ይኣተወ ክሳብ ነታ ሽንቲ ብብራሾ እናተባቐለ ዝፀንዕ ሰብ ፅሉል ኣይኮነን ከም ደረጃ ባሕታዊ ክሰርዖ ትኽእል ፍሉይ ፍጥረት መግለፂ ዘይረኽበሉ ሰብ ጥራሕ እቲ ሰብ መግለፂ ትግርኛ እውን የብሉ ግደፎም ክትፀርፎ ገለ መግለፂ የብሉ ቋንቋ የብሉ ንዑ ዝገለፅ ባሕታዊቲ ናና ራያታትና ተፃወርዎ ኣይፃወሮን ባሕታዊ ወላ እቲ ናይ ነፍሲ ዝበሃል እቲ ናይ ነፍሲ ዝበሃል ኣብ ገዳም ሰፈረሰብ ክንዲ ትቶ ተጋደ ትፀወርዎ ይፃወር እዩ ዋላ ምስ ባህርያቱ ተባሂሱ ተጋዳላ ከም ሰብ መንእሰይ ኮይኑ ጓል መንእሰይቲ ክደሊ ክምርዖ ካልእ ስምዒት ናይ ደቂ ሰብ ዋላ ንዕኡ ዋላ ይቀትልዎ ወላ ንዕኡ ይቀትልዎ ንሱ ዝሰጎሮ ዘሰንብድ እዩ ዓዲ ከይኣትሉ ስጋ ዝብበል እዩ ኢዱ ከይህድ ንዓዲ ከይምለስ ኢሉ ውንጅር ውንጅር ካብ ማይ ዘቑቑ ኣብዲ ዝጠጢቑ በሊዕዎ ዓዲ ከይምለስ ኢዱ ከይህብ ኢሉ ኣብዛሕሊ ካሻ ተኸዲኖ ኣብ ካሻ ኣትዩ ሓዲሩ ስሩኡ ከይፈትሕ ቁልፉ ከይፈትሕ ህዝቡ ከየሕፍር ህዝቡ ከየሕፍር ኢሉ ንሱ ትስዎ እንታይ ዘይገበረ እንታይ እዩ ዘይገበረ እሱ እቲ መድረኽ ከዓ ተዛዚሙ ዕላሙ ሃሪ 94 ህግደፍ ዝበሃል ጉጅለ 9 ብሄራ ዝበሃል መንነት ክሰርሕ መፅዩ ብኡ ምክንያት ቃልሶም ሓሲሩ መስዋዕቶም ሓሪሱ ሓሲሩ ደቆም ሓሲሮም ሃገሮም ሓሲራ ሓድሽ ወለዶናቶም ተበታቲኑ ሃገር በቲ መስዋዕቶም ነታ ሃገርና ብኩርዓት ከይትፈልጣ ኣንታታይ ዝኾነ ሃገር እዮም ዞም ዝብተኑ ዘለዉ ተባሂሎም መስዋዕቶም ኣክንዲ ንክብረት ተኣዋሪድናዮም መሊስና ንዖ ንሕና ብምስዳድና ልዕለናቶም ስዋዕ ተዋሪዶም ኣክንዲ እቲ ደሞምን ዓፅሞምን ንክብረት ዝኸውን ደሞምን ዓፅሞምን ናብ ሕስረት ተኸዮም ግን ብምንታይ ኢና ንሕና ነኽብሮም ደርፊ ብምስማዕ ኣብ እልፊ ስኢልካ ዘይኮኑ ህዝቢ ምላዓል ዒሎም ክትፃረፉ ዝውዕሉ ስድታት ምሳቶም ብምውዓል ኣይኮን ሕጂ እግዚኣብሔር ዝተውዕልቲ ህዝቢ ኣብዝሃ ኣለካ ሃሊካ በጃኻ ሓደ ንሰብ ኣይትካ ሰብ መንግስቲ ነዚ መንግስቲ እዚ ከም ሰቡ ግብሪ ብዓዲ ዘለዎ መሬት ከም ሰቡ ሓንቲ መንበሪ ገዛካ ከም ሰቡ ዝእውድ ኣብቲ ሃገር እዩ ሃገር ኣይገዝእዋን ኣይተሸጠትን ሃገር ሃገር ናይ 9 ወይ 7 ሰብ ብጅምላ ዝተገዘአት ኣይኮነ ኩልና ማዕረ ርስቲ ኣለና ኣብቲ ሃገር ማዕረ ሓላፍነት ኣለና ስለዚ ይሕተት ስፔሻል ብህግደፍ ዘለካ ሰብ ተድምዕ ትኽእል ኢካ ከም ሓለፍቲ ምስኻ ስለ ዝውዕሉ ሸተቶም ኣብቲ ደንቢ ተቃውሞ ኮነ ንባዕሉ ብሓንሳብ ዝውዕል ዝመፆ ሰብ የሎ ኣብቲ ህግደፍ ዘለካ ሰብ ግን ክተድምዕ ትኽእል ኢካ ሕተት ኣንፃር ዝኾነ ሰብ ኣይኮንካን እዚ ሓድሽ መንነት ዝበሃል ዘሎ ጠጠው ይበል ዓረብ ዝበሃል ካብቲ ሃገር ጠጠው ይበል ዘገደደና ቀቢላ የለን ባዕሉና ኢና ንገብሮ ዘለና ወሪድዎም ዓፋር ወሪድዎም ሕዳራ ዝገበርዎ የብሎም ከገድዱን ዓቕሚ የብሎም ኣብ ከርተቶምን ኣብ ናብ ሮማዊ መሳኪን ሰብ ክሳግም ኣ ባዕልና ብኢደ ወነና ንሕነቕ ኣለና ባዕልና ንጠፍእ ኣለና ዝተቃለስናሉ ዓፅና ዝሃብናሉ ዕላማ ክሒድና ፈሽኮልኮል ንብል ኣለና እንታይ ኣምፅ ናብ ቆጠባ ንውፈር ሓደ ዱልዱል መንነት ህሊካ ንቆጠባ ወሳኒ ሃገራት ሓይለን ብመንነተን እዩ ዝምዘን ዝውንጮፍኦ ቆጠባ ካብ መንነተን እዩ ዝነጠር ካብ ደረቕ መሬት ዝነጠረ ሰብ ነዊሕ ይነጠር ካብ ሕፃ ዝተበገሰ ሰብ ግን ሓፂር እዩ ዝነጠር መንነትካ ድልዱል ከውሕቶ ኮይኑ ፅቡቅ ገሪ የንጥረካ 45 ሜትሮ ክትነጥር ትኽእል ኢካ መንነትካ ሕፃ ተኮይኑ ፈርከሽ ኢልካ 2 ሜትሮ ነጢርካ ጠጠውካ እዚ ኩሉ ትሪእዎ ዘለኹም ምዕባለ ካብ ዓይነት መንነተን ዝተበገሰ እዩ ቻይና ሓፂር ግዜ ዝበፅሐቶ ጥንታዊ መንነት ፍሉጥ መንነት ናይ ቻይናውያን ስሉ ዘሎ ኣይሁዳውያን ኣብ ሓፂር ግዜ ዝማዕበሉ ኣይሁዳዊ ኦልታዊ ድልዱል መንነት መንጠረ ስለዝነበረ እዩ ጃፓናውያን ከምኡ መንጠር ነይርዎም ኣሜሪካውያን 32 ዓመት ወሲድሎም እዚ ባይዘወይ ባዕሎም ሰርሕዎ ሓደ ሕምቕ ዝበለ መንነት ኣለዎም ግን ከምኡ መጠን ከዓኒ ነዊሕ ዓመት ወሲድሎም ንሕና ኣብ ጋዝያዊ መንነት ሓፂን ኣለና መመርኮሲ መንጠር መንጠር ባይታ እቲ ጋዝያዊ መንነትናታ ሓፂን እዩ ካብኡ ተበጊስና ናብ ቆጠባ ተወፊርና 10 ሜትሮ ክንነጥር ኢና ብሕጂ መንጠር ክንሰርሕ ብሕጂ እምኻ ኣብ ዕድመ ናይ ሓደ ውድብ መንነት ኣብ ሽሕ ዓመት ከማና ኣይሰራሕኒ ኣብ ዕድመ ናይ ሓደ ውድብ ህግደፍ ዝበሃል ኣነ ኩናት ሓያል ነረ የ ኩናት ኣይከኣልን እዮ እሞ ብኡ መጠን ከዓ ብሓይሊ ሕጂ መንነት ክሰርሐ ኢሉ ብፍቕራ ዝተበገሰ ጉጅለ ሕጂ መንነት ሰሪሕካስ መንጠርን ዝተዳለወ ሽዑ ፅባሕ ክነጥር ዘገር ሕጂ መንጠር ሰሪሕና ፅባሕ ክነጥር ራህዋ ፅባሕ እዩ እንዳተባሃለ ራህዋ ሎም ዘይትገብሮ ስለምንታይ ራህዋ ፅባሕ ደሊካዮ
ኣብ ቆጠባ ተንወፍር ባሕርና ተንጥቀመሉ ወደብና ተንጥቀመሉ ኣብ ውሽጢ ሃገርና ፍርያት ተነሰድድ ዲጋታትና ብረ ተዝፍሪ ዕዳጋ ሃገር ተዝረጋጋ ነገራይ ተዝነግድ ሸቃላይ ተዝሰርሕ ሓናፃይ ተዝሰርሕ ቤት ትምህርትታት ተዝህሉ ዋ ሎምስ ምናልባት ኣብ ጠፈር ከማን ከም በዓል ቻይና ሳትላይት ንሰድድ ምሃለና በኩርና ዘሎ ግዜ በኩርና ዘሎ ፀጋ ብሰንኩ ግዳይ ኮይኑ ዝተኸፈለ ማዕለያ ዘይብሉ መንእሰይ ፈቐዶ ባሕሪ ግዳይ ኮይኑ ጎዳጉዲ ተኣሲሩ ዘሎ ህዝቢ ድኽነት ህዝቢ ዝሰቀ ዘሎ ተኸሳራ ሙሉእ ለይቲ ክትሓድር ትኽእል ኢካ ተኸሳራ ክትገልፆ ሙሉእ ለይቲ ክወስዱካ ክእል ዘሰንብድ እዩ ኣይ ንስሓቅ ኣይ ንጉየ ኣይ ንስሓቅ ኣይ ናሲ ኣይ ንዓሹ ጉዳይና ኣይ ንረሳሓ እዩ ውራይልና ዲና ከምዚ ሰብ ውራይ ንክሰቱ ሞ ክዘናጋ ዓይሉ ዝሰክር ከምሽና ንገብር ዘለና ጉዳይና ክርሳዕ ሰኺርካስ ጉዳይካ ክትርስዖ ከም ዝበሃል እዩ ኣይርሳዕ ከቢድ ዋጋ ኢካ ትኸፍል ዘለካ ኣብዛ ሰዓ እዚኣ ኣዋልድካ ዝሓሰራ ኢ ናብ ስደት ይጋሰስ እውን ኣሎ ኣብዛ ሰዓ እዚኣ ኣብ ዓዲ ኣብ ቦታቶም 450 ወርሒ እንዳወሰዱ ከመይ ገይሮም ካኣልዎም ድራርሲ ኢኖም ዝሓዝቆሉ ኣለ ሃገር ሃገር ትብልዎ ዚ ወፂኻ ሃገር ግን 500 ወርሒ እንዳተኸፈሉ ደቆም ብጥሜት ይሓድር ኣለዉ ኣብዚ ላይፍ ኮንካ ሃገር ክትብል ትፋሕን ዊስክን ቀሪብካ ተደሪርካ ፅቡቕ ሓላይ ሃገር ኮንካ ክትቀርብ ጥዑም እዩ ኣብዛ ሰዓ እዚኣ ግን ሸውዓተ ቆልዓ ወሊዶም 500 ጥራይ ደሞዝ እንዳወሰዱ ደቆም ፀሞም ዝሓድር ኣለዉ ሃገር ኣብዚኣ ዘለና ሂወቶም ዘጥፉ እውን ኣለዉ ዝነው ብዙሕ እዩ ዘሎ ብዙሕ ሬሳ 500 ሬሳ ኣብ ሳንዱቅ ተዓሽጉ ኣብ ዓዲ ጥልያ ናብ ተደርብ ዋና የብሉ ሃገር የብሉ ሓታት ህዝቢ የብሉ መንግስቲ የብሉ 500 ሬሳ እሶም ከመን እዮም ሃገር ዘምፅኡ ሓርበኛታት ተጋደልቲ ኣብዚ ናይ ትማሃር ዝነበረ እውን ኣኩያት ዕድሕት ኣብ ጉቡእ ሃገራዊ ክስታዮም ዝፈፀሙ ተማሂሮም ሃገር ክመርሑ ዝኽእሉ ዝነበሩ መናእሰይ ክወልዱ ዝኽእሉ ዝነበሩ መናእሰይ ኣብ ሳንዱቅ ተዓሽጎም ኣለዉ ክብሪ ዜሮ ዋላ እቲ ሬሶኦም ክዓዲኸያ እሞ ንረሳዓዮ ዶዚ ከመይ ገርና ክንርስዖ ዕዳቕ ዝባ እናኸሉ እስራኤላውያን ዓፅሚ ናይ በዓል ዮሴፍ ናይ በዓል ያቆብ ካብ ግብፂ ኩዒቶም እስራኤላውያን ዓፅሚ ናይ ኣቦታቶም ካብ ግብፂ ክወፁ ከለዉ ኩዒቶም ተማልዮም ንሕና ግን ኣብ ሳንዱቕ ኣሎ ናይ ኣሕዋትና ንሕና ግን ንስሕቕ ኣለና ንፃወት ንፃወት ኣለና ገናገናገና ኣብ ምዝንጋዕ ኣለና ውራይልና ጉዳይና ረሲዕና ብውግሉ ዕሽነት ተኣታቲና ከምዚ በቃ ዓሻ ሰብ ተቀይርና ጉዳይና ይንረሳዕ ክቡር ህዝቢ ካዝያ መንነት ኣለካ ፅቡቅ ነገሩ ሃንፀካ ይኹን ቆጠባካ ኹን ንገለካ ኹን ከወንጭፈካ እዩ እዚ ማለት ምስ ቀቢላታት ተባኣ ዝበለካ የለ ዓፋር ዓፋር ኢኻ ብቋንቋ ዲኻ ተምሃር ከምታ ናይ ኣቦካ ፉጣ ግበር ፉጣካ ጌርካ ንዓይ ክትመስል ኣይትኽዓል ንዓይ ክትመስል ከምዚ ወደ ስመራ ክትመስል ወዲ ክስቶ ክትመስልካ ኣይትፈትን እንታይ ገደሸካ ኣነ ይፀቅጠካ ዓፋር ኢኻ ንዓፋርካ ምሰል ኩናማ ኢኻ ንኩናማካ ምሰል ባሊቃ ጌርካ ዋላ ኣባሮምቲ ጭዋሕ ጭዋሕ እናበልካ እታ ናይ ኣቦካን ኣዲኻ ኣንኻ ናይ ኣቦይና የደይና ኣለኒ ትሽዓቴን ሓደ ዓይነት ሰግና ዝብለና ግን ሓሶት እዩ ንዓይ ኣይጠቅም ንዓኸ ኣይጠቅም እዚ ኣይኸሰረ ስለዚ ነዊሕና ተዛሪብና ኩራት ኣሕዋት ጉዳይና ክንውድእ እቲ ናይ ጎብራ ስራ ዝበሃል ነበረ ኩሉ ጭብጢ ዘለዎ ኣይነበረ ከምዚ ሕጂ ክንዛረበ ዘምተና ጭብጢ እዩ ነበሮ እንታይ ዘርእካ ማማሲዩቲ ዓረና ዝበሃል ጉጅለስ ፖለቲካዊ ራእይ ፖለቲካዊ ገምጋም ከማን ክገብር ሰ ኣይክእል ዋላ ፖለቲካዊ ገምጋም ዋላ ምንጪ ክስእ ንኽእል ሕመረት ክስእ ንኽእል ግን ገምጋም ኣብ ገምጋም ከማ ለ ኔረት 13,000 ሰራዊት ኣለዋ ድካሎም ገብራ ስራ 30,000 ይብለን ስራ ብኤርትራ ከዓ ንዝኾነ ብኢትዮጵያ ክመፀኒ ኢሉ ህግደፍ ኣይሰግን እዩ መናውራት ሕዚ ዝጥቀማሉ ክትፈልጥዎ ማለት እዩ ሓደ እዚ ካልኦት ናይ ሰላማዊ ኩናት ከምዚ ዝብሎ ነበረ ንኤርትራ ኣይትንክፋን እዩ ተሓኒቓ ዘላ ትግራይ ምክንያቱ ብባሕር ገራ ትወፍር ስለ ዝግባእ ኤርትራ ግን ብባሕር ገራ ትወፍር ብኡካ ነፃ ኣሎ ኣይተሓነቐ ሕጂ ኩሉ ውራኢልካ ዝተገበረ እዩ ሸዓተ ቤራት ኤርትራዊ መንነት ንክስራሕ ውራኢልካ ዝተገበረ ድኽነት እዩ ውራኢልካ ይተገቢ ከምቲ እሳያስ ዝበሎ ዓይነቱ ዝተፈለየ ኮይኑ እምበር ከቢድ መስዋዕቲ ኢና ንኸፍል ዘለና ከምቲ ናይ ሜዳ ዝበሎ ንሱ እዩ ናይ ዜግነት ሃገር ክገብራ የብለና ኣሎ ትግርኛ ኮይ ዝዛረብ ዘሎ ናይ ዜግነት ሃገር ክገብራ ኢና ማሕበራዊ ምህንድስና ኢና ንሰርሕ ዘለና ሓቁ እዩ ዘይብልካ ቆጠባ ክትወፍር ኣይትኽእል ኢኻ እቲ ፅላለ ናቱ ኣበይ ዝመፅእ መንነት ክሰርሕ ምፍታን እዩ ትዘስሓቀክ እታ ፅብቕቲ ናቱ ብዘይ መንነት ቆጠባ ከምዘይስራሕ ይፈልጥ እዩ ነግረካ እቲ ዘደምፅወካ ዓሽነት ከዓኒ መንነት ክሰርሕ ምፍታኑ ማለት እዩ ኣብ ዕድሚ ሓደ ውድብ ባህግ ደብሲ እንታይ እዩ ከምኡ ጅቕዎ መስለኩም ኣብ ኩናት ዝነበረ ጅግንነት ኣብ ኩናት ዝነበረ በቃ ተኣምር ዝፈጥር ህዝባዊ ግንባርሲ
በቃ እዚ ዘይገብሮ ይብሉን ገለ መለኮት ኣለዎ ህዝባዊ ግንባር ሞ መንነት ካ ክሰር ሕየ ዝኽእል ኢሎ ኣይተኸኣለን ግን ኣይተኸኣለን በቃ ተበቲኑ ሰብ ብኩሉ ተሓኒቁ ማለት እዩ ነፃ ጉልበት ኩሉ ኣይተሓትት ኣይተዛረብ ጨፍልቆ ዝበጦ ኣንጥሮ በቃ መሬት መሬት መንግስቲ ሓንቲ ገዛ ከይትሰርሕ ሃይ ኢልካ ብክሳሩ ተሓኒቁ ፈረጥ ኣቢሎም ተበቲኑ ሕጂ ክስራሕ ይከኣል መንትን እቲ ምብታን ንዕኡ ፅቡቅ ሓደ ዓቅሚ ናይ ትግርኛ ጎድለሉ እዩ ዓቅሚ ናይ ትግርኛ ጎድለሉ ይዳኸመሉ እዩ ግን ዓማ ክህረም ኣይከኣለ ኣጋጣሚ ካ ጋዝያ ንመፂኻኒ መሊሱ ገልፂ ብገዲፍዎ ሕጂ ስራሕ ይክን ኤርትራመነት ዝበሃል ስራሕ ይክን ህዝቢ ኩሉ ተረዳድ እዩ እሳኸ ሰምዓንሎ ዓፋር ሰምዓንሎ ተረዳድ እዩ ክንከባብር ጥራሕ ኢና ንኽእል ንሱ ዓፋር እዩ ዓፋርነቱ የኽብረሉ እሳኸነቱ የኽብረሉ ትግርኛ ንኻ ብትግርኛ መጠን የኽብረኒና እዚ ኮይኑ ሓደ ልቢና ሓደ ክሊትና ዝበሃል ኣብ ቅዕ ከም ዝበሃል እዚ እዚ እቲ ፀገም ናይ ሰላማዊ ኩናት ግን ንትግራይ ዝሃስያ ዘሎ ኣፈታትሑኡ እቲ ጋዝያ እንትዝበሎ እዩ ዝልወጥ ነገር ይብሉን ግን ምናልባት እዋዕ ከምዛ ዘለና ንፅናሕ እንተይደሰብ ምርጭ እዩ ምርጭ እዩ ኣጋዝያ ናይ ንፀልኦ ና ኣጋዝያ ናብ ስመራብ ዘለዎሉ ሰዓት ፀገም የብሉን ናሕና ውድብ ናሕና ዕላማ ዘለዎ ውድብ እዩ ስለዚ ሽዑ ፀገም የብልና ዝብሉ ተኮይኑ ኣብ ክፀንሑ ክእል እዮም ምርጮም እዩ ሰላማዊ ኩናት ከምኡ ኢሉ ክቅፅል እዩ ማለት እዩ ህዝቢ ትግራይ ግን ዝብደል ክፈልጦ ዘለዎ ህዝቢ ኤርትራ ኮነ ዝብደል ሰብ ትግራይ ዝብደል ማለት እዩ እዚ ኣብ ንፈልጣ ዘለና ኣብቲ ካርታ ኮንካ ግን እዚ መሬት ናይ ኢትዮጵያ እዩ ኣይትብል ኣነ ኣብዚ ክነብር ኣይክእልን ምዝ መንግስቲ እዚ ኣይነብርን እየ ፅቡቅ ዘረባ እቲ ንኢትዮጵያ ዛተውን ኣብዚ ኣይነብርን እየ ፅቡቅ ዘረባ ኣብ ካርታ ኢትዮጵያ ኮንካ እዚ መሬት ናይ ኤርትራ ክትብል ኣብ ካርታ ኤርትራ ኮንካ እዚ መሬት ናይ ኢትዮጵያ ክትብል ግን ሕጋዊ ኣይኮና ይክብለኩም ደሊ ክብረት ሃበለይ ፅኒ ኢልኩም ክሰምዑኒ እዞም ንሰኹም ክብራት ኣሕዋት ራይ ማርኩም ህዝቢ ጋዝያ ብካል ኣጋጣሚ ክዳም ንረኸብ ክብረት ሃበለ እዞም ብሓባር ዘምሰና ተፃርብ ሓባር ኣለና ኩነታት ማ ፅንቦ እዩ ዘሎ ኣብቲ ህወሓት ዘለና ምቅርራብ ኣብቲ ዘለና ውዕላት ርክባት ሕማቅ ኣይኮነን ኣብ ፅቡቅ ኩነታት እዩ ዘሎ ማለት እዩ ትባይታት ዘሎ ገለ ካድረታት ስኢል ካብዘይ ትእዛዝ ቢኢ ወነኖም ዝገበርዎ ሓፍሓፍ ገዲፍካ ኣብቲ ዘለና ርክብ ብደረጃ ውድብ ግን ክሰብ ክፈልጥ ኣለዎ ፅቡቅ እዩ ኣብ ዝሓሰ ኩነታት ኢና ዘለና ተስፋ ንገብር ኣብ ዝሓፀር ግዜ እቲ ሽግራትና ክውዳእ ሽግርና ሓዱሽ ምፍጣር መንነት እዩ ትግራይ ዘሎ ሕቶ መሰረታዊ ነገር ኣይኮነ ኣብ ትግራይ ዘሎ ፀገም መሰረታዊ ፀገም ኣይኮነ ድክነት ኣሎ ሽግር ኣሎ ገለገለ ኣሎ መሰረታዊ ነገር ኣይኮነ እቲ መሰረታዊ ነገር ኣብ ኣስመራ እዩ ዘሎ ንትግራዋያ ብሄ ትግራይ ዘሎ ብክሳዱ ሓኒካ ነቲ ኤርትራ ዘሎ ካ ብርእሱ ጨፍሊካ ዝፍጠር ኤርትራዊ መንነት እዩ እዚ ክሰርሕ ትኾንካ ትግራይ ኣብ ኢትዮጵያ እ ክትሓቅቅ ኣለዋ እዚኣ እታ ፍልስፍና ማለት እዩ እዚኣ እታ ዘ ሜይን ፖይንት ሕጂ ነዚኣ ንምቁራፅ ክርድኦም ይኽእል እዩ እቶም ኣብቲ ህግደፍ ዘለዎ መራሕትና ክርድኦም ይኽእል እዩ ኩነታት እንስሳ ኣይኮኑ ክገንዘብዎ ክእል ኮኑ ባይዘወይ ክንቅድመና ኣለቲ ጉዳይ ናብኡ ገፅና ዓይነት ክንወፍር ዘለና መሰረታዊ ፀገም ኣይኮነ እቲ ትግራይ ዘበስ ቆለጥጥ ሽግር ኣለዎት ህዝቢ ግን ናይ መወዳእታ ኣብ ዝውዳእ ሽግር ኣይኮነ ኣብ ስመራይቲ ሽግር ዝውዳእ ናብኡ ገፂና ክንከይድ ክብረት ሃበለ እዚ ቅንያት እውን ሰነ 20 ናይ ኩሎም ስዋዕትና ማለት እዩ ዋላ ሕጂ ብግዜ ደርጊ ጥራይ ዘይኮነ ንሽሕ ዓመት እዮ ቀጠልያ ብጫ ደን ዝበሃል የለን ደና ደና እዩ ዓፅና ዓፅና እዩ ኣብ ኣሉላ ምስ ኣሉላን ዝወደቁ ሃፀ ዮሃንስ ዝወደቁ ኣብ ዘቋጋዓሉ ካብ ጥንቲ ካብ ቱርክ ድ መሓመድ ግራንድር ውሽ ጀሚርካ ስጋብ ሕጂ ስጋብ ኣዲስ ኣበባ ዝወደቁ ስጋብ ሕጂ እውን ማለት እዩ ብጉ ዝተፈላለዩ ጉዳይ ሃገራዊ ጉዳይ ዝወድቕ ዘሎ መንሰይ ብድሕሪ ዘሎ ሽርሕታት ኣይፈልጥን እዩ እቲ መንሰይ ግን ሃገራዊ ግቡእ ኮይኑ ኣብ ዝኾነ ምክንያት ዝወድቕ ዘሎ ስዋኣትና እዮም ንሳቶም ትንፋስና እዮም ንሳቶም ክብረትና እዮም ወዲ ሰብ ታዘ ጉዳ ሂወት እያ እዛ ሂወት እዚኣ ንህዝቡን መሬቱን እንድሕር ኣቐዲምዋ ካብኡ ላዓሊ መፅሓፍ ቅዱስ ይብል ክሳብ ሂወትካ ንብፃይካ ኣሕሊፍካ መሃብሲ ካብዚ ዝዓቢ ፍቅሪ እንታይ ኣሎ እዩ ዝብል እዚ ብተግባር ዝፍፅሙ ህዝቢ ጋዝያ ማለት እዩ ኣነ ሓልፍ ስኻ ፅናሕ ምባል ንጉር እዩ እዚ ካ ብተግባር ናብ ባይታ ንፍፅሞ ስለ መንነትና ማለት እዩ ስለ ታቦትና ስለ ቋንቋና ስለ ባህልና ሕጂ ግን እቶም ንሶም ዝተሰውሎም ክልተ እዚኣ ክደጋግም ኣልደሊ ዓረባዊን ሓይልን ኣምሓራዊ ሓይልን እዩ ነዘን ክልተ እዮም ተሰዊኦም እዞም ክልተ ሓይሊ ብዝተፈላለየ ምክንያት ጎብጡና ወይ ብዝተፈላለየ ኢደዙር ከረኻኽቡልና እዮብሎም ስዉእ ዘኽብርተሉ ኣይሓሱ ነዚአን ዕላማ ዜአን ወዲቆም ነዚኦም ይከላኸል ንዕኦም ተኸላኺሉ ከዓኒ ስድሩኡን ሃገሩን ይህነፅ እዚ ትነጥ ካልእ ኣምሰሉነት እዩ ባይዘወይ እዚ ኹም ደሊ ዝኽረይ ፅቡቅ ዝኽሪ ግበረልና እኳ ኣይበሃልን ስዉእ እናዘከርካ ፅቡቅ ዝበሃለለን መቸም ብሓበል ዘክሮም ድሓን ብዙሕ ክሳራታት ኣጋጢሙኒ ግን መንፈስ
መንፈሶም ከይሰ ብሓደ ንዘክሮ ብክሳራ ዘይኮና ብሓደ ብዙሕ እውን ኣይከሰርና እንተሃገር ኣለና መሬት ኣለና ሓቂቁ ይጠፈል ተስተኻፈለ ከዓኒ ድሓ ኣጋጠመና እንታይ ግበር ኮይኑ ትኸርሚካ ምንባዕ ትርጉም ይኹ ብሓደ ንዘክሮም ቶም ሰዋዕትና በቲ ዝግባእ ብዙሕ ሰብ ሎሚ ክንደይ ጀጋና ጠርፍ ንበረ ኢና ሓራይ ሓወቶም ሰርሓሉ ኢና ንነበረ ጠፊኡ እዩ ሰላ ጋዝያን ፅቡቅ ገርና ክነጥፍኦም ኢና ክነጥፍኦን ጥራይ ዘይኮነ ከዓኒ ግዜን ዕድልን ጥራሕ ኢና ንፅበ ሓቂ ብሓቂ ብሕጂ ና ነጊርና ኢና ኣፃዕዲና ግዜን ዕድልን እዚ ምንቅስቃስ እዚ ኣብቲ ዝብፃሕ እግዚኣብሔር ኣብፅሕዎ ስልጣን ኮይኑ መሬቱ ወኒኑ ርስቲ ወኒኑ ህዝቢ ወኒኑ ምስ ህዝቡ ማይ ፅላን ኮይኑ ክከይድ ኣብ ዝጅምረሉ ክልቀም እዚ ብምሉእ ሰብ ስዉ ኣልዒሉ ዝተላገፀ ሰብ ካብ እንዳ ሰይጣን ክልቀም ምኳኑ ክዝክር ኣለዉ ምክንያቱ እታ ልዑላውነት ሃገርና እታ ኣብ ስዋኣትና ዘላትና ክብርን ማዕረ ማዕረ ዝኸይድ ዘይሸራርፍ ዘንጥልፍ ዘይርሳዕ ብለኩም ኢለሉ ሰላም ለይቲ ክብራ ጋዜያን ይቀኒለይካ ቶም ምሳና ዘምስኩም ሓባር